ማንኛውም ሰው እንደተለመደው አሁን ከዚህ በፊት እንደለመደው ዝም ብሎ በቲቪ ያስነገረ ይሄንን በስንት ልፋት የመጣ የሰውን ንብረት እና ሀብት ይወሰደ ምን እንደሚያደርገው ማይታወቅበት ሁኔታ ውስጥ አይሰራም ይሄንን ለማስቆም ነው ዋንኛው የኛ ኃላፊነት ሶ አሰራሩ ምንድነው የሚሆነው ኢንከሬጅ ነው የምናደርገው በደንብ ኢንከሬጅ ነው ማለት ሰፖርት ነው የምናደርገው ማንኛውም ሰው እንደ ሼር ካምፓኒ ተቋቁሞ ከህዝቡ ገንዘብ ከመሰብሰቡ በፊት ማስታወቂያም ከማስነገሩ በፊት መጀመሪያ የኢንቨስትመንት መግለጫውን ለኢትዮጵያ ካፒታል ገበያ ባለስልጣን ማስገባት አለበት አንዳንዱ ሆን ግራም ይገባ ቤት ነው የምትገዛው ሼር ነው የምትገዛው I don't even know አንዳንድ ጊዜ I mean ግራም ያጋባ ነው ማስታወቂያው ራሱ እኛ ግራ ከገባን ገና የመጀመሪያ ጊዜ ኢንቨስት የሚያደርገው ሰው እንዴት አድርጎ ግልጽ ሊሆንለት ይችላል ሶ በግልጽ ይሄንን ነው የምሰራው የፈለከውን ስራ እኔ ሜሪት ውስጥ አልገባም ያንተ ቢዝነስ ያዋጣል ወይም አያዋጣም ይል ነገር ውስጥ ኦቶሪቲው አይገባም የኛ ኃላፊነት ምንድነው እኔ ኢንቨስትመንቱን እንድወስን ያዋጣኛል ወይም አያዋጣኝም ብዬ እንድል በቂ የሆነ ኢንፎርሜሽን ሰተኛል ወይስ አልሰተኝም ቀደም ብለህ መውደቅ ጥሩ ነው በግዜ ፌል ማድረግ በግዜ ምንም ነገር ላይ ትምርት ቤትም ሊሆን ይችላል ስራም ላይ ቢሆን ይችላል ምክንያቱም ቶሎ ህይወት በጥሩ ጥፊ ስትመታ ነገሮችን ኮንቴክስቹአላይዝ አድርገህ እንድታይ ይረዳል የዛሬ 20 ዓመት 22 ዓመት ማትሪክስ እንፈተን ስንት ተረፈረፈ ሰው ነው ያለው እነዚህ ሰዎች ሁሉ ከንቱ ሆነው ቀሩ ማለት አይደለም ኢንክሉዲንግ ትነሳ አንተሞርቀንም በል ሊያውም ላንድ ማርክ ማለት ኤክስፔክት ያደረኩት 7A ነው I'll be very honest with you ያ ሲመጣ I mean ክላውድ ጨለማ ለነገር አልሽልኝ በሱልህ የሚቀጥለው ኮሌጅ ስገባ አንድ B አልነበረኝም አንድ B not a single B ማትስ ክላሶች የምትጠላላ A+ ነበር የነበረኝ ከዛ ዩኬጂ ኮሌጅ ስማር የመጀመሪያ ኤሌቭሊን ስማር ስትሬት ኤስ ነው ጨረስኩት ዩኒቨርሲቲም ኦነርስ አሁን የመጨረሻ PhD was nominated for በአመት 4% PhD ቲሲሶች ኖሚኔት ይደረጋሉ ፈረንሳይ ሀገር ነው የተማርኩትና so when my professor sent me the email nominate ተደርጓል 4% በዛ አመት ፐብሊሽ ከምደረጉት it was really satisfying 18 ዓመት ላይ ያ ነገር ሲያጋጥመኝ ግን ይሄን ሁሉ አትስፔት አታረጋግም ሁሉ ነገር የተዘጋ ነው መስሎ ጨለማ አለ ብርሃን ይመጣል አይደለም ሶ ልክ እንደዛ ነው ሲጨልም ብርሃን መምጣቱ አይቀርም ብርሃን እንደመጣም ሊጨልም ይችላል አንድ ሶስተኛውን ህይወቱን እንኳን ገና ላልኖረ ሰው ምንም ማለት አይደለም ትነሳለ መልሰ ዋንጫ ይሽልሙኝ ፕሮፌሰር መስፍን ነበርውና ውሃ ላይ እንደወደቀ ቅጠል እንዳትሆን ንፋስ ወደዚህ የሚያደርገው ብሎኛል ነፍሳቸውን ይማረውና try to find that source of energy coaster you don't know 20 years down the line men ainet amazing life ሊኖራቸው እንደሚችል ቆይ ለኢንስታግራም ታጋር ጊፍት እንዳትጨርሽ Pancho Coffee ሰላም ዲናችሁ ይህ ሜሪ ፖድካስት ነው የዛሬ እንግዳችን ዶክተር ብሩክ ታዬ ነው ዶክተር ብሩክ ታዬ የኢትዮጵያን ካፒታል ማርኬትስ አውቶሪቲ ዳይሬክተር ጀነራል ነው ኢትዮጵያ በ2016 ካፒታል ማርኬትስን ኢንትሮዲዩስ ታደርጋለች በዚህ ጊዜ ውስጥ እስካሁን የተደረገው ዝግጅት ምን ይመስላል ካምፓኒዎች እዚህ ላይ ሊስት እንዲያደርጉ ማድረግ ያለባቸው ዝግጅቶች ምን ይመስላል ይሄን ዘርፍ ደግሞ የሚፈጥራቸው አዳዲስ ቢዝነሶች ምንድናቸው አባጣግራይ ደግሞ ኢኮኖሚው ላይ የሚያመጣው ኮንትሪቢዩሽን እና ተጽዕኖ ምን ይመስላል የሚለውን በጥልቀት የምናይ ይሆናል ኢንጆይ ብሩክ ካን በርና መጣ እንኳን ደህና ቆያችሁ ብሩክ እንኳን ደህና መጣ ማለት ፈልጋለሁ እኔ ዛሬ I'm excited ስለ ካፒታል ማርኬቱም ስለ ስቶኩም ኢትዮጵያ ላይ ስለሚጀምረው ለመማር ከዚህ ክፍል ዛሬ ስንወጣ በደንብ እኛም ደሞ ኦዲየንሳችንም ተምሮ ይወጣል ብዬ አምናለሁ ስለሚመጣው ካፒታል ማርኬት ኢትዮጵያ ላይ እንኳን ደህና መጣ እንኳን ደህና ቆየን ስንት ነው ያለን አንድ ሁለት ሰዓት አለን ምን ያህል እንደምንወስድ አናውቅም ወይ ሰልችተው ይዘጉታል ወይ ተግባብተን ላይ ያያለን ብዙ እንደውም ትዊተር ላይ ሊንክድኢን ላይ ሼር አድርገናል በጣም ብዙ ሰዎች ለመስማት ካንተ ስለ ማርኬቱ በጣም ጓግተዋል ብዙ ጥያቄዎችም ከነሱ ይወሰድናቸው አሉ እኛም ደግሞ እንደ ቢዝነስ ኦነር እንዴት መዘጋጀት እንችላለን የሚለውንም ነገር እናነሳለን ከዛ በፊት ግን የተወሰነ ስለ ራስ ትንሽ ብታነሳ ደስ ይለኛል ማን ነው ብሩክ የስድስት ሰዎች ታላቅ ወንድም ነኝ እዚህ ተወልጄ ነው ያደኩት እስከ 19 ዓመቴ ድረስ እዚህ ነው የኖርኩት ከዛ ለትምህርት ያው ካንዳገሩ ዳንዳገር ስንንከራተት ነበር ይኖር ነው then በስራም ማለም የተለያዩ ቦታዎች ከ2018 ጀምሮ እዚህ መጥቼ መንግስት ያገለገልኩ ነው ያለሁት ከዛ ባለፈ እንደማንኛውም ኢትዮጵያዊ ያው አገሬን ወዳለሁ አገሬን ለማገልገል ሐሳብ አረግ ነበር ያሳክቶልኝ ነው እንስራ ይሰራው ያለሁት that's pretty much it so ካፒታል ማርኬት ምንድነው እና ለምንድን ነው የሚያስፈልገን እንዳገር እሺ አሚ ካፒታል ገበያ ቤዚክ ፕሪንሲፕሉን ስታየው ልክ ቃሉ እንደሚገልጸው ገበያ ማለት ነው so ካፒታል የሚለውን አሁን ፓርክ እናደርገውና ገበያ ማለት ነው ገበያ ለምን ያስፈልጋል መርካቶ ለምን ያስፈልጋል ያንተ ፕሮፌሽን የቡና ገበያ ለምን ያስፈልጋል ሸማችና ሻጭ የሚያገናኝ ቦታ ነው ምን አይነት እቃ የባንክ ሼር ነው ወይንም ቡና ነው ወይንም ጫማ ነው ወይ ልብስ ነው ፕሮዳክቱ የፈለገው ነገር ሊሆን ይችላል ግን ገበያ ነው እዛ ገበያ ውስጥ የብዙ ሻጮች ብዙ ገዢዎች ሲኖሩ ምን ይሆናል ፕራይስ ትሩ ፕራይስ ዲስካቨር ለማድረግ ይረዳል ምክንያቱም ውድድር ይኖራል ኮምፒቲሽን ይኖራል ከዛም ባለፈ አንድ ሰው ይሰራውን ነገር ታይና ኦኬ ይሄን ደግሞ በተሻለ መንገድ ሰራዋለሁ ስትል ክሬቲቭ ኢኖቬቲቭ እንድትሆን ያደርጋል so ይሄንን ገበያ ካሰብነው በኋላ የካፒታል ገበያ ማለት የሰነድ የብድር ሰነድና የድርጅቶች ሼር ስቶክ ማርኬት ሲቋቋም የምትገዛና የምትሸጠው ሴኩሪቲስ ናቸው እነዚህ ሴኩሪቲዎች ሰነደ መዋለ ንዋይ የሚባሉት ማለት ነው የምትገዛበትና የምትሸጥበት ገበያ ማለት ነው so ለምሳሌ በሁለት እንደለየው ሁለት ፋንዳመንታል እንግዲህ ገበያውን ዲተርሚን ካደረግን በኋላ እዛ ገበያ ውስጥ የሚሸጡና የሚገዙ የተለያዩ አይነት የፋይናንሻል ፕሮዳክቶች አሉ ግን ጠቅለል ሲደረጉ በሁለት ይለያሉ ኢኩቲ ማርኬት እና ዴት ማርኬት የብድር ገበያና የስቶክ የሼር ገበያ ብለን ዲፋይን አድርገው so የሼር ገበያው ላይ የአክሲዮን ገበያው ላይ ማን ነው የሚሳተፈው አክሲዮን ሊኖረው የሚችለው ድርጅት ነው አይደል so አንድ ድርጅት ዛሬ ለምሳሌ ያንተ ድርጅት ለምሳሌ ኤክስፕረስ የተወሰነ ሼርሆልደሮች ነው ያሉት በእነዛ ሼርሆልደሮች ብቻ የተያዘ ድርጅት ነው ኦኬ ያደክን የመጣው ወይም አይ ሪታየር ማድረግ ፈልጋለሁ ከዚህ ቢዝነስ ኤክሲት ማድረግ ፈልጋለሁ ወይንም ደግሞ ከ100% ላይ 30%ን ሼር ሸጬ ያንን ገንዘብ ድርጅቴ ላይ ኢንቨስት አድርጌ ማስፋፋት ፈልጋለሁ ወይም ሌሎች ምክንያቶች ሊኖሩ ይችላሉ ሼርህን መሸጥ ብትፈልግ ምንድነው የምታደርገው እዚህ ገበያ ላይ ተገባና ማሟላት ያለበት ሪኳየርመንቶች ይኖራሉ ለሰፊ ለሆነ ህዝብ ኢንቨስተሮች ኢንስቲትዩሽናል ኢንቨስተሮች እሱንም እናነሳዋለን በሰፊው ግን ለሪቴል ኢንቨስተር ብለን እናስብ ለነዚህ ሪቴል ኢንቨስተሮች ሼርን ትሸጣለህ ማለት ነው ሶ ይሄንን ሼር የምትገዛበትና የምትሸጥበት የኢኩቲ ማርኬት ብለህ ዲፋይን የምታደርገው አንደኛው ሴክተር ነው ሁለተኛው ደግሞ አይ ሼርን መሸጥ አልፈልግም ወይም ደግሞ የሼር ካምፓኒ ነህ ሊስት ተደርገህ ትሬድ ያደረክ ነው ብድር ፈልግ ማስፋፋያ ብድር ፈልግ so ያለህ አማራጭ ወይ ባንክ ትሄድና በ18% whatever ሄደህ ኮላተራል አስይዘህ የ5 አመት ማክሲመም ብድር ነው ልትበደር የምትችለው ወይም ልታረክ ትችላለህ የካፒታል ገበያ ይሄን ኦፖርቹኒቲ የሚያመጣው let's say 10 ቢሊዮን 15 ቢሊዮን ብር ወርዝ የሚያደርግ የብድር ሰነድ ትሸጣለህ ያ የብድር ሰነድ ለብዙ ኢንቨስተሮች ለእያንዳንዱ በገዛው አማውንት ኢንተረስት የሚያገኝና ፕሪንሲፓሉ በኋላ የሚመለስለት ኩፖን ሬት ይባላል ኩፖን ሬት ያለው ፕሪንሲፓሉን ወይም ላምፕሳም የሆነ ቡሌት ፔመንት መጨረሻ ላይ 10 ቢሊዮን በአንድ ጊዜ የሚከፈል ወይም በየአመቱ እየተከፈለ የሚሄድ ግን ከባንክ ሄደ አክሰስ ልታረጋው ማችለው ከብዙ ሰዎች አክሰስ ሊደረግበት የሚችል የብድር ሰነድ متجزابتنا as an investor as a issuer متشتبت as an investor متجزابت مدرك مالتنا. So جابيانو دماني يوم ليلوتشو جابياوتش price discovery شاچنا جيجي مياجنان جابيانو الزاوست يونيك ميادرجو securities نمشيتهم. يا security مالت مندنا واستنا بلا حسبه واستنا يبدر واستنا ي company واستنا يبدر سندنا የስቶክ ወይም ደሞ ሼር የሚገዛበት አክሲዮን የሚገዛበትና የሚሸጥበት የካፒታል ገበያ ጽንሰ ሐሳቡ ይሄ ነው ከዚህ ያለፈ ብዙ አይነት ፕሮዳክቶች በእያንዳንዱ ሴግመንት ላይ ልታስገባት ይችላል ለምሳሌ ኮርፖሬት ቦንድ ቅድም አንስተናል የብድር ሰነድ በመተሸጥበት ጊዜ የድርጅቶች የብድር ሰነድ አለ የመንግስት የግምጃ ቤት ሰነድ አለ ትሬጀሪ ቢል የምትለው የሚኒሲፓሊቲ ቦንድ አለ ነገ የድሬዳዋ ከተማ ተነስቶ ሉክ ከተማዋን ለማሳደግ 20 ቢሊዮን ብር ያስፈልገኛል 30 ቢሊዮን ብር ያስፈልገኛል ቢል ወይ መንግስት ነው ሊሰጠው የሚችለው ወይ በታክስ ነው መሰብሰብ ያለበት እንጂ ዛሬ ገንዘቡን ሰብስቦ ኢንቨስት አድርጎ ከዛ ኢንቨስት ካደረገው ላይ ከሚያገኘው ገንዘብ እዳውን እየከፈለ ግን ለማህበረሰቡ ዛሬ ጥቅሙን አገኝለታል የሚልበት ማዕቀፍ የለውም ሶ በብድር የብድር ፕሮዳክቶች ውስጥ መካከል የሙኒሲፓሊቲ ቦንድ የብድር ሰነድ አለ እንደገና ሌላ ደግሞ አሁን አዳዲስ ፕሮዳክቶች እየመጡ ነው ግሪን ቦንድ ክላይሜት ኮምፕላይንት የሆኑ ዴታ ኢንስትሩመንት ምንድነው እነዚህ ሐሳባቸው አንተ ስትሸጥ የብድር ሰነድህን ስትሸጥ ፕሮሞት የምታደርገው ምንድነው ይሄንን ገንዘብ ከሰበሰብኩኝ በኋላ ይሄ ገንዘብ ኢንቨስት ማድርገው ክላይሜት ሬዚሊየንት የሆኑ ፕሮጀክቶች ላይ ወይም ደግሞ ግሪን የሆኑ ፕሮጀክቶች ላይ ነው ኢንቨስት ማድርገው ብለ ኮሚትመንት ውስጥ ተገባለ በዛ ኮሚትመንት መሰረት እንደዚህ አይነት ነገር ሰፖርት ማድረግ የሚፈልግ ሰው ፓርቲሲፔት አድርጎ ይገዛል ማለት ነው ሶ እያንዳንዳቸው የኢኩቲ ማርኬቱም የዴት ማርኬቱም ራሱን የቻለ ዩኒክ የተለያዩ ፕሮዳክቶች አሉ ፋይናንስ ደግሞ ክሬቲቪቲ ነው you can always package something and then create and say okay I'm going to sell it in the equity market or I'm going to sell it on the debt market ብለ establish ታደርግ ትችላለህ so ባጭሩና በረጅሙ ይሄን ይመስላል በጣም ለኛ ለምንድን ነው የሚያስፈልገን በተለይ ከታይሚንግም ወይ okay so አለን በሚል እንጀምር አለን በሚል እንጀምርና ከዛ በምን አይነት ምን እየሰየኛ ምን ሰራው እንዴት ነገሮችን አስተሳስሮ ወይም ደግሞ አደረጃጅቶ በተማከለ ደረጃ የማዘጋጀት ጉዳይ ነው አለን ያልኩበት ምክንያት ምንድነው አሁን ዛሬ ወደ 30 የሚሆኑ ባንኮች አሉ 18 የሚሆኑ የኢንሹራንስ ድርጅቶች አሉ ባለቤቶቻቸው አንድ ወይ ሁለት ሰዎች አይደሉም 350,000 የሚሆኑ ኢትዮጵያውያን ኦን የሚያደርጓቸው ድርጅቶች ናቸው their public companies ናቸው የኢንሹራንስም ላይ ባንክም ላይ ሊሚቴሽን አለ አንድ ሰው የምን ያህል የባንክ ሼር እና አንድ ሰው የምን ያህል የኢንሹራንስ ሼር መያዝ እንደሚችል በህግ የተደነገገ ነው ናሽናል ባንክ የሚቆጣጠረው ነው በርካታ ሰዎች ገንዘባቸውን ኢንቨስት አድርገው ያደረሷቸው ናቸው ሶ ለምሳሌ አሁን አማራ ባንክ ከ100,000 በላይ ሼርሆልደር አለው ኦሮሚያ ባንክ ወደ 14,000 ሼርሆልደሮች አሉት ሌሎች ሀገሮች በኢቭን በጎረቤት ሀገር እንኳን ብትሄዱ 60%ን አንድ ግለሰብ ወይ 40%ን አንድ ግለሰብ ነው የያዘው ሶ ፐብሊክሊ ኦንድ የሆኑ ድርጅቶች አይደሉም የህዝብ ድርጅቶች አይደሉም ሶ አለን ቱ አን ኤክስቴንት አለን የጀመርኩበት ምክንያት ምንድነው ዩኒክ ስራኛ የምንሰራው ይሄንን እንዴት በተማከለ ጠረጴዛ የሼር ግዢና ሽያጩን እንዴት አድርገን በተማከለ በተሳለጠ ቴክኖሎጂ በተከተለ መንገድ እናስኪደው ነው እንጂ ኦሬዲ ኮ ብዙ ሰው የተነሳ በተለይ በባንክና በኢንሹራንስ ሴክተር ሼር ኦፈር ያደረገ ትላልቅ ድርጅቶች ባንኮችን አቋቁሟል in the past 30 years ይሄ ሁሉ ባንክ ሲጀመር 1,000 ብር 2,000 ብር ከሰው እየሰበሰበ ነው አሁን ያሉበት ደረጃ ላይ የደረሱት ሶ የኛ መምጣት አስፈላጊነቱ የኢትዮጵያ ካፒታል ገበያ ባለስልጣን መመስረት የኢትዮጵያ ሰነደ ማለናይ ድርጅቱ መመስረት የሚያስፈልገው ምንድነው አሁን ይሄ ካፒታል ሬዝ ኤክሰርሳይሱ ባንኮቹን ለማቋቋም ኢንሹራንሶቹን ለማቋቋም ወይ ሌላ ሴክተር ላይ ያሉ ድርጅቶችን ለማቋቋም ፍራግመንትድ ስለሆነ ትራንዛክሽን ኮስቱ ሃይ ነው በጣም ሃይ ነው ሬጉሌሽኑንም በተመለከተ ባንኮቹ ሰክሰስፉል የሆኑበት ምክንያት ናሽናል ባንክ ስለተቆጣጣራቸው ነው እንጂ ብዙ በሼር ካምፓኒ ፎርማት ይቋቋማሉ ተብለው ብዙ ገንዘብ ሰብስበው የት እንደገቡ የማይታወቁ ብዙ ድርጅቶች አሉ አሁን እኛ እሱን ነው እናስቆመው ከዚህ በኋላ ሼር ሸጣለሁ ብሎ ወደ ገበያ የሚመጣ ሰው ማሟላት ያለበትን ማዕቀፍ በመመሪያ በቅርብ ለውይይት ባቀረብነው ላይ በግልጽ አስቀምጠናል ፕሮስፔክተስ ያስፈልገዋል የድርጅቱ ገንዘቡ ተሰብስቦ ምን ላይ ነው የሚለውን ማሳየት ያስፈልጋል ሶ የኛም አሁን መመስረት የሚጠቅመው ምንድነው እንደ አዲስ ድርጅት ካፒታል ሬዝ ማድረግ የሚፈልግ ሰው ካለ then በመናየት ማዕቀፍ የሚለውን ትራንዛክሽን ኮስቱ less በሆነ ኢንቨስተሩን ፕሮቴክትድ በሚሆንበት ማዕቀፍ እናደርጋለን ሁለተኛ የባንክ ሼር ከገዛ በኋላ ልሽጠው ብትል ቴሌግራም ሰው ፈልገ በዋትስአፕ ሰው ፈልገ በነሱ ነው ሰው መታገኘውና የምትሸጠው እንጂ ዛሬ ሊኩዊድ መሆን ፈልጋለሁ ብለ my position in X bank ላይ ያለኝን position divest ማድረግ ፈልጋለሁ I want to exit that market ብትል ነገ ጧት ፈልጌ ልሽጠው ብትል አትችልም so ዮን አግኝተ ዋጋ bilaterally ተስማምተ ከዛ በኋላ የሼር ኦፊስ ሄደ የድርጅቱ የባንኩ ዛ ፕሮሰሱን ጨርሰ ወልና ማስረጃ ተፈራርመ ከዛ ዶክመንቱ እንደገና ጀነራል አሴምብሊ ላይ አፕሩቭ ተደርጎ ይሄ ሁሉ ፕሮሰስ ጊዜ ይፈጃል የኢትዮጵያ ሴኩሪቲስ ኤክስቼንጅ ሲቋቋም በተለይ ሊስትድ ለሚሆኑ ድርጅቶች ሰክሊክ ኦፍ አባተ ይሄ ያንተ ብሮከር ደውለ ዛሬ ኤክስ ባንክ ላይ ያለኝን ሼር ዳይቨስት ማድረግ ፈልጋለሁ ብለ ካልከው within split of a second buyer on the other side እስካለው ድረስ መሸጥ ይችላል so efficiency create ያደርጋል ሌላው በመንግስት ደረጃ ለምሳሌ ዴፊሲት ፋይናንሲንግ ብዙ ሀገራት የምትመለከተው መንግስት የብድር ሰነድ ኢሹ ያደርጋል የግምጃ ቤት ሰነድ የሚባለው ማለት ነው የ28 ቀን የ91 ቀን የ360 ቀን አንዳንድ ጊዜ 3 አመት የ5 አመት የ10 አመት ኢሹ ያደርጋል ሶ የመንግስት የብድር ሰነድ ላይ ኢንቨስት ማድረግ ምንድነው the most secure risk premium በጣም less የሆነ ምክንያቱም መንግስት as a sovereign ብር ፕሪንት ያደርጋል ሱ ብድር መክፈል አይችልም ብለል ተጠራጠሩ አትችልም so the safest investment in the US or anywhere else ምንድነው የዩኤስ ትሬጀሪ መግዛት ነው ለዛም ነው ሪተርኑ ትንሽ የሚሆነው because risk premium በጣም ያነሰ ነው risk free investment ብለህ ልታስበውም ትችላለህ ግን አሁን already እነዚህ የትሬጀሪ ቢል short term treasury bills ከ28 ቀን ጀምሮ እስከ 360 ቀን አለ ከ8 እስከ 9 እስከ 10% ሪተርን አላቸው ግን አክሰሱ ለብዙ ሰው አክሰሱ የለውም ያ በፍላጎት ያለው ሰው ሄዶ መግዛት ይችላል 5000 ብር ነው ሚኒመም ከዛም በላይ ከፍ ያለ ባንኮቹ እንደሚገዙት መግዛት ይችላል ነገር ግን ሰከንደሪ ማርኬት ስለሌለው አንዴ ከገዛ በኋላ ሆልድ አንቲል ማቹሪቲ ነው ሆልድ ቱ ማቹሪቲ ነው 28 ቀን መጠበቅ አለበት ያንን የግምጃ ቤት ሰነድ ከያስክ በኋላ ሰከንደሪ ማርኬት የኢትዮጵያ ሴኩሪቲስ ኤክስቼንጅ ሲቋቋም ሰከንደሪ ማርኬት ስለሚኖር አንተ ዛሬ 100 ሚሊዮንም ይሁን 100 ሺህ ብር ኢንቨስት አደረክበት ከነጎዲያ ብሩን ፈለከው ኤክሲት ማድረግ ፈለክ ማርኬቱን ሶ ሰከንደሪ ማርኬቱ ላይ ሌላ ለሚገዛ ሰው በዲስካውንት ሸጠለ ልትወጣት ይችላል ሶ ኤክሲት ማድረግ እንደምትችል ስታቀው ሞር ፋይናንስ ሪስክ ፕሪሚየሙ ያነሰ ስለሆነ ሞር ፋይናንስ ወደዛ አትራክት አደረጋለ ያ ማለት ምንድነው ዴፊሲት ፋይናንሳችንን ከዳይሬክት አድቫንስ ወይም ደግሞ አዲሽናል ማኒ ፓምፕ ያደረጉ ማርኬቱ ላይ ያንን ብሪጅ ከማድረግ ይልቅ ከማርኬቱ አብዞርብ ያደረክ እየተበደርክ ዴፊሲትን ብሪጅ ማድረግ ትችላለህ ማለት ነው ይሄ ራሱን የቻለ የማክሮ ኢኮኖሚክ ኢምፕሊኬሽኑ ብዙ ነው ከኢንፍሌሽን ጋር ይገናኛል ሞኔታሪ ዲሲፕሊኑ ራሱ የራስን የሞኔታሪ ፖሊሲ ኦፕሬሽንን ኢፌክቲቭ ለማድረግ ከዛ ጋር ሁሉ የተያያዘ ኢምፓክት አለው ሶ ለግለሰብ ደረጃ የተያዙ ድርጅቶች ኮርፖሬትስ ሼር ካምፓኒስ ለመንግስትም ትልቅ ኢምፓክት ነው የሚኖረው ጠቀሜታው huge on I think ትልቅ shift ይኖራል ብዬ አስባለሁ በተለይ የግልም ባንኮቹም ሁሉም ሼራቸውን የሚሸጡበት መንገድ በተለየ መንገድ ይሆናልና አዲስ በር ነው ብዬ አምናለሁ አሁን ይሄ ነገር መቋቋሙ ግን ከዛ በፊት I think ብዙ ነገር እናወራለን ምን ሊመጣ እንደሆነና ቅድም ያነሳው ሐሳብ ጥሩ ሐሳብ ስለነበረ ነው እሱ ላይ ፎሎ አፕ ጥያቄ ልጠይቅ ፈልጌ ነው ከዚህ ቅድም ያነሳውን አንዳንድ ድርጅቶች አሉ ወጣው ሼር ካምፓኒ ያቋቁመው ባንኮቹስ ቆመዋል ግን ብዙ ካምፓኒዎች አሉ ይሄንን ያል ገንዘብ ፕሮሚስ ያደርጋሉ ለህዝቡ ሼር ይሸጣሉ እዛን ያ ህዝቡ ውስጥ ያለ ሰው እንዲትል ገንዘብ ወዴት ሄደ እንዴት ሆነ የሚል የሚጠይቅ ያለ አይመስለኝምና መጀመሪያ ከጀርባ ያለውን Mazratna Lamait Sunum Lamatayegnona, Yanezi Dirigituchit Afanta Mendomihono he authority si meta Yitayalu Minihonalu and Ditihonal Milon Nagar Benanasa Desilayalu Addison chapter come at Fatach of Best. So Gri legacy problem al Bacho share company Betale Ahunum right now Bamsa Shibur Yamekina Amsashibur Makina Magzata Ichulum Gin Bamsa Shibur Yamekina Miamert Company Magzat Chilalu, Nam Yalu, Miasto Qualu. And then Luchunum Yenyan Awaj Slatak Asu Master Yasneguru, Master Kelkan Lacho, Yanin Yaskakalud Rigitochimalu. So Mendino Grinia Jamarin de Monachin በፍትሐብሔር ወይም በሌላው ወንጀል ህግ የሚጠየቁ ወይም ደግሞ ንግድና ቀጠናዊ ትስስር በማጭበርበር ወንጀል ወይም የከስተመሮችን ፕሮቴክት ከማድረግ ሸማቾችን ከመጠበቅ ከዛ ጋር በተያያዘ የሚጠይቃቸውና ኃላፊነት እንዲወስዱ የሚያደርጋቸው ይኖራል በራሱ አሰራር መሰረት። እኛ ግን ምንድነው ሞር ፎርወርድ ሉኪንግ ነው እኛ የሚሆነው ምክንያቱም ወደ ኋላ retrospectively would hala temelise yedro tifat addis betequaqame dirigit addis betequaqame balestan mesra bet litarrim atchilim yanin lemarrem no nya yetequaqam no so I think interesting mihono biye masbew menalbat min ahun misale addis yawta no memeriya silalle kessu gara yeje liyunetun tinish babrara desilenyal so addisu ahun public offer directive ልክ ይሄንን ኮሬክት ለማድረግ ይሄንን ለማስተካከል ተብሎ ነው በፍጥነት ተዘጋጅቶ ለህዝብ ውይይት የወጣው እስካሁን ድረስ ቀደም እንዳልኩ ባንኮቹም ኢንሹራንሶቹም ለምን ሰክሰስፉል ሆኑ አንድ ሀገር ውስጥ ነው ያለነው the same type of people ሼሩን እንሸጣለን እናውጣለን እና ምንሉት አንድ አይነት ሰዎች ናቸው ለምን እነሱ ሰክሰስፉል ሆኑ ለምን ሌሎቹ እንደዚህ የሚያማልል ማስተዋወቂያ በየቲቪ ያስነገሩ እንደዚህ ሲሉ የነበሩት ለምን እነሱ ውሃ በላቸው ብለብትል ሬጉሌት የሚያደርግ የባለስልጣን መስሪያ ቤት ለዚህ ተብሎ የተቋቋመ ስላልነበረ ነው በተጓዳኝ ይሄ ይመለከተኛል ይሄ ይመለከተኛል ለሚል የተለያየ መስሪያ ቤት አለ ግን ዋና ኃላፊነቱ ይሄ ሆኖ ይሄን ስራ የሚሰራ የካፒታል ገበያ ባለስልጣን እስኪቋቋም ድረስ አልነበረም ሶ እኛም በአዋጃችን ላይ የተቀመጠው ምንድነው ማንኛውም ድርጅት ወይም ግለሰብ ሼር ሸጣለሁ ብሎ አናውንስ ከማድረጉ በፊት ማሟላት የሚገባቸው መስፈርቶች ተቀምጠዋል ፓብሊክ ፕራይቬት ፕሌስመንት የሚባላል ለምሳሌ እኛ አምስታችን ተሰብስበን አንዳንድ ሽብር እናወጣና ሼር ካምፓኒ እናቋቁም እዛ ውስጥ አይመለከተንም አሁን መመሪያው ላይ ያስቀመጥነው እስከ 50 ሰው ድረስ እስከ 50 ሰው እቁብና እድርን ገብተህ ሬጉሌት ላርግ እንደማለት ነው ምክንያቱም ተሰብስበው እነሱም የሚሰሩት ስራ ከዛ ጋር ይገናኛል የሆነ ኃላፊነት የሆነ ባለቤትነት ስላለ ዛውስት አንገባ ወይም ደግሞ ፕራይቬት ኢኩዊቲ ፈንዶች ፕራይቬት ፕሌስመንት የሚሰሩት ነገር ይኖራቸዋል ኢንስቲትዩሽናል ኢንቨስተርስ ዕውቀት ያላቸው 5-6-7 ሆነው እንደ ሼር ካምፓኒ አድርገው ኢንቨስት የሚያደርጉ huge sums of money እሱም ላይ እንደዚሁ በተለይ ኢንስቲትዩሽናል ኢንቨስተሮች ከሆኑ ዕውቀቱ ስላላቸው ኳሊፋይድ ኢንቨስተርስ ከሆኑ የነዚህም ዴፊኒሽኖች በስነስርዓት እዛ ላይ ተቀምጠዋል ዛውስት አንገባ ከዛ ባለፈ ግን ማንኛውም ሰው እንደተለመደው አሁን ከዚህ በፊት እንደለመደው ዝም ብሎ በቲቪ ያስነገረ ይሄንን በስንት ልፋት የመጣ የሰውን ንብረት እና ሀብት ይወሰደ ምን እንደሚያደርገው ማይታወቅበት ሁኔታ ውስጥ አይሰራም ይሄንን ለማስቆም ነው ዋንኛው የኛ ኃላፊነት ሶ አሰራሩ ምንድነው የሚሆነው ኢንከሬጅ ነው የምናደርገው በደንብ ኢንከሬጅ ነው ማለት ሰፖርት ነው የምናደርገው ማንኛውም ሰው እንደ ሼር ካምፓኒ ተቋቁሞ ከህዝቡ ገንዘብ ከመሰብሰቡ በፊት ማስታወቂያም ከማስነገሩ በፊት መጀመሪያ የኢንቨስትመንት መግለጫውን ለኢትዮጵያ ካፒታል ገበያ ባለስልጣን ማስገባት አለበት የዚህ ኢንቨስትመንት መግለጫው ላይ ምንድነው የሚቀመጡት ነገሮች ብዙ ነገሮች አሉ ግን እንደዚሁ በግርድፉ እንደው የተወሰኑትን ለማንሳት ለምሳሌ ኢንቨስትመንቱ ምንድነው ኢንቨስትመንቱ አንዳንዱ አሁን ግራም ይገባ ቤት ነው የምትገዛው ሼር ነው የምትገዛው አይ ዶንት ኢቭን ኖ አንዳንድ ጊዜ አይ ሚን ግራም ያጋባ ነው ማስተዋወቂያው ራሱ ሶ ስራው ምንድነው የምትሰራው የሚለው ግልጽ መደረግ አለበት እኛ ግራ ከገባን ታች ያለው ኢንቨስተር ገና የመጀመሪያ ጊዜ ኢንቨስት የሚያደርገው ሰው እንዴት አድርጎ ግልጽ ሊሆንለት ይችላል ሶ በግልጽ ይሄንን ነው የምሰራው የፈለከውን ስራ እኔ ሜሪት ውስጥ አልገባም ያንተ ቢዝነስ ያዋጣል ወይም አያዋጣም ይል ነገር ውስጥ ኦቶሪቲው አይገባም የኛ ኃላፊነት ምንድነው እኔ ኢንቨስትመንቱን እንድወስን ያዋጣኛል ወይም አያዋጣኝም ብዬ እንድል በቂ የሆነ ኢንፎርሜሽን ሰተኛል ወይስ አልሰጠኝም ነው disclosure-based regulation. Disclosure-based. ሁሉንም ለአንድ ኢንቨስተር ማወቅ ያለበትን ነገር ዲስክሎዝ አርጋሃል ወይስ አላደረክም የሚለው ነው So, ይሄ ፕሮስፔክተስ ውስጥ ወይም ኢንቨስትመንት መግለጫ ውስጥ የሚካተት ነው አሁን አንዳንድ ጊዜ አንዳንዱ ኢንቨስተር አንዳንዱ ፕሮሞት የሚያደርግ ሰው ፕሮሞት አርጎልህ በጣም ሰክሰስፉል ይሆናል ያልከው ፕሮዳክት ወይም ሰርቪስ ወይም ኢንደስትሪ ላይ ፓርቲሲፔት ያደርጋል ኤክሳይትድ ሆነ ነገር ግን ሰውየው አንድ ሐሙስ ነው የቀረው እስር ቤት ሊገባ በየሆነ ክስ አለበት So, ምንድነው የምታረጋው ገንዘብ ተበላ ማለት ነው አይደለም ሶ ፕሮስፔክተሱ ላይ በግልጽ የምታስቀምጠው do you have any legal issues ድርጅት በህግ ጉዳይ የተጠየቀበት ነገር አለ ወይ ይሄ ገንዘብ መጥቶ ምን ላይ ነው የሚውለው ሲጀመር አንተ ራስህ ማን ነህ ምን አይነት ይሄንን ለመስራት ምን አይነት ባክግራውንድ ነው ያለ ከዚህ በፊት የሰራሃቸው ነገሮች አሉ ወይ ይሄን ሁሉ በግልጽ መቀመጥ አለበት ይሄ ምን ይጠቅማል ኢንቨስት ለሚያደርገው ሰው ዶክመንቱን ያይና ኦኬ ይሄንን ሄዝ ኢንቨስትመንት ላይ ተስፋ ይኖራል ኦፍ ኮርስ መክሰርና ማትረፍ ኢንቨስትመንት ዲሲዥን ነው ግን at least ሪስኩን ወስዳለሁ ብሎ እንኳን ለማለት በቂ ኢንፎርሜሽን ሊኖር ይገባል at least በትንሹ ስራው ምን እንደሆነ እንኳን መታወቅ አለበት ኢንቨስትመንት ዲሲዥኑ የሰውየው ነው እኛ ግን ኢንቨስትመንት ዲሲዥን ለመውሰድ የሚያስፈልገው ኢንፎርሜሽን መቅረብ አለበት ያንን ያላቀረበ ይሄ ዳይሬክቲቭ ወደ ስራ ሲገባ በፕሮክላሜሽኑ መሰረት ከሰባት እስከ 12 ዓመት በጽኑ እስራት የሚያስቀጣ ወንጀል ነው so it's a very serious offense እኛም ዝም ምንለው ነገር አይደለም የሚሆነው ስካውን የተበዘበዘው ህዝቡ ይበቃል ይሄ ዝም ብሎ እየመጣ እንደዚህ ያረጋለው ያለ ገንዘብ ከሰው የሚወስደው መቆም አለበት ያንንም ነው የሚያስቆመው now ትላልቅ ህልም ላለው ሰውስ አሁን ተነስቶ እንደው የ10 ቢሊዮን ብር አግሪካልቸር ፕሮጀክት ውስጥ ገባሉ ብሎ የሚያስብ ሰው በሼር ካምፓኒ መንገድ አቋቁም ይብል ባንክ በር ላይ ያስገቡትም እንኳን 10 ቢሊዮን ሊሰጡት ፍተሻው ጋር ነው የሚመልሱት 10 ቢሊዮን ብር ተቀልጋል አንተ ብለው ነው የሚመልሱት so what do you do ያለ አማራጭ ምንድነው 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው አይደል የሚባለው 10 ቢሊዮን በብዙ ኢንቨስተሮች ሪስኩንም ብታየው ቢከስር እንኳን ባይሳካ ኢንፎርሜሽኑ እስከገለጸልህ ድረስ ያንን አንርሳ ኢንፎርሜሽኑን ገጽልህ አይ ሪስኩን ወስዳለሁ አጣዬ ማረስ የነበረበት አዶኖ ወደ ደቡብ ሄዶ አርሶ ከሆነ ተሳስቶ ሽንኩርት እዛ ዘርቶ ካላደገለት እና ከከሰረ ኦኬ አይ አንደርስታንድ at least ኢንፎርሜሽኑን ነግሮሃል ጃጅመንትን ወስዳል ከተሳካለትስ can you imagine እንደነዚህ 30 ባንኮቹ እንደ 18ዎቹ ኢንሹራንሶቹ ሌላ 30 በሼር ካምፓኒ ደረጃ የሚቋቋም ኢንደስትሪዎች ቢኖሩ አግሪካልቸር ላይ የሚሰሩ ማኑፋክቸሪንግ ላይ የሚሰሩ can you imagine ሰርቷል እኮ ያልሰራም ብሎ ማንም ሊል አይችልም በሼር ካምፓኒ ጥቃቅን ብር ከሰው ሰብስቦ ጃይንት in the financial industries ማቋቋም ይቻላል ያው እኛ አብረን መስራት አንችልም እና የሚባል ወሬ አለ አይደለም ያው መስራት አብረን እንደምንችል በዚህ ማየት ይቻላል 350 ሺህ የማይተዋወቅ ሰው እኮ ነው አንድ ላይ ሆኖ ሼር ካምፓኒ የተለያየ ባንኮች ውስጥ ኢንቨስት አድርጎ እነዚህን ትላልቅ ነገሮች ያቋቋመው ኬንያ ብትሄድ አታገኝም እንደዚህ አይነት so it's a huge success እና ይሄ ዳይሬክቲቭ የሚጠቅመን ምንድነው ሰክሰስፉል ሊሆኑ የሚችሉትን ድርጅቶች ጋይድ ያደረግን እስካሟሉ ድረስ አንዴ ኦቶራይዝ ሲሆኑ ኮንፊደንስም ለኢንቨስተሩ ይሰጣል they've gone through the process ዳይሬክቲቭ በሚጠይቀው መሰረት የኔን ኢንትረስት ፕሮቴክት የሚያደርግ ደግሞ ኦቶሪቲ አለ ስለዚህ I have confidence at least at a minimum ሙሉ ኢንፎርሜሽን ያለው ነገር ላይ ነው ኢንቨስት ማድረገው ብሎ ለሰው ኮንፊደንስ ይሰጣል ያ I mean the opportunities I mean like just mind boggling ስታስበው so exciting ስራ ድል የሚፈጥረው ኢንደስትሪ የሚያስፋፋው ምንድነው የባቡር ሀዲዱ ሲሰራ ካሊፎርኒያ ዌስተርን ኤክስፓንሽን የቦንድ እየተሸጠ ነው የኛም ባቡር ሲሰራ ድሮ በዳግማዊ ምኒልክ ጊዜ እንደዚሁ ቦንድ ተሽጦ ነበር so ብዙ ኦፖርቹኒቲዎች አሉ ከዚህ ጋር ተያይዘው በደም ጥርት አድርገህ ህጉን ምኑን መስነ ስርዓት ሰርተህ መሬት ላይ ስታወርደው ኢኮኖሚው ላይ በጣም ትልቅ ኢምፓክት ነው የሚኖረው I'm sure በጣም በጣም እንዳልከው I think የመጀመሪያው ይሄን አይነት ፎርማል አሰራርና ድርጅት አለመኖር ምክንያት ሰዎች ደግሞ ያላቸውን ሁሉ ነው ብር መኪና ያስቀምጥ የገዙ መኪና ያስቀምጥ ማስቀመጥ ስለማይችሉ በቃ ይሞክራሉ በሚመጡ እንትኖች የሞከሩ ግን ዩ ኖ ብዙ ሰው ብሩ ሉዝ ያረገበት ኮንትሮል ማረጊያ መንገድ በየሌለው ግን ደግሞ ፎርማል እንደዚህ አይነት አሰራርና ኢንስቲትዩሽን ቢኖር ደግሞ ዩ ኖ ላይክ በአብዛኛው የኛ ማርኬት ብር ያለው ሰው ነው የሚሰራው አሁን ባለው አክሰስ ስለሌለ ባንክም ከሆነ ከባንክ ጋር ሪሌሽንሺፕ ያለው ወይም ዶላር የሚያመጣ ወደ ሌላም ድምታ ምንጩ ይታወቃል ለዛ ነው ነው እነዚህ ሰዎች ብቻ አክሰስ የሚያደርጉበት ነው እንጂ በተለይ እንዳልከው ትልቅ ህልም ያለው መስራት የሚችል ያንን ፑል ማድረግ የሚችልበት ማርኬት የለም ካለም ኢንኤፊሽንት ነው ላይክ ሁሉም ሰው ያንዳንዱ ዲው ዲሊጀንስ ሰርቶ አንዳንዴ እኛ ሀገር ኢኮኖሚ ደሃ ሆነ ለኢንኤፊሽንሲ እድል ማይሰጥ ኢኮኖሚ ኑሮ ግንም actually ኢንኤፊሽንት የሆነ ነው ሁሉም ነገር ሁሉም ሰው በቃ አንድ ነገር ላይ በጣም ብዙ ሪሶርስ ያወጣ የሚሄድበት ነውና ላልከው ፎርማል የሆነ ለብዙ ሰዎች ሴኩሪቲን የሚሰጥ እና at the same time ደግሞ you know በእያንዳንዱ ሰው ሪሶርስ ያባክን ኢንፎርሜሽኑ አክሰስ ማግኘት የሚችልበት if done well I think በጣም ኢኮኖሚውን ትራንስፎርም ሊያደርግ የሚችል ኦፖርቹኒቲ ይመስለኛል ትክክል and even ከኮርፖሬት ዲሲፕሊን አኳያ እንኳን አስቡ አሁን IFRS compliant መሆን መጀመሪያ የሚጠቅመው ለድርጅቱ ለራሱ ነው at least ሀብትን ማወቅ ትችላለህ እንደው ግዴታ መሆን የለበትም you know በጋፕ ሲስተም ተጠቅመህ በድሮ ሲስተም ተጠቅመህ ብዙ ቫልዩ ነው ሉዝ ያደረክ ያለው so ከሊስት ለመደረግ ወይም ደግሞ የሊስቲንግ ሪኳየርመንት ማሟላት መጀመሪያ የሚጠቅመው ድርጅቱ ራሱ ነው ምክንያቱም አክሰሱ የፋይናንሻል አክሰሱ ቀላል አይደለም let me give you one simple example አሁን በፓር ቫልዩ ነው አይደል ብዙዎቹ ባንኮች ሀብት ምንገምተው ለምሳሌ 10000 ሼርሆልደር ያላቸው በአንድ ሺህ ብር የሸጡ ተብሎ ከዛ የዛ ቶታል ላምሰም አማውንት ይሄ ነው ማርኬት ካፒታላይዜሽኑ ብለን የምትለው ግን ማርኬቱ ላይ 1000 ብር ተብሎ ሰርቲፊኬቱ ላይ ያለው 110000 120000 ነው የሚሸጠው ሶ የዛኑ ያህል ቫልዩ የካምፓኒው ቫልዩ ሬጅስተርድ አይደለም ማለት ነው ሶ ያ ማለት ምንድነው መበደር እንኳን ቢፈልግ ያ ባንክ ሊበደር ሲወጣ የሚታሰበው ምንድነው 1000 ብር በ10000 ሼር በ1000 ብር ተባስቶ ነው ቫልዩ ተብሎ የሚታሰበው እንጂ 10000 ሼር በ100000 ብር ተባስቶ አይደለም ሶ የዛ ዴልታ የዛ ዲፈረንስ አንተ if you want to borrow more you know liquidity and understand ማድረግ ብትፈልግ እና ተጨማሪ ሪስክ መውሰድ ብትፈልግ ይሄ ሁሉ ሊሚት ያደርጋል ሶ compliant መሆኑ የሊስቲንግ ሪኳየርመንቱ ማሟላቱ ፐብሊክ ካምፓኒ መሆኑ በትንሹም ብትሆን የሚያስገድድ የዲስክሎዠር ሪኳየርመንት ይኖራል ያሰራር ስርዓት ይቀየራል ሶ ያ ጤናማ እንድትሆን ያደርጋል አዘን ኢንስቲትዩሽን ምንድነው ግዜ ለብዙ ግዜ ሰርቫይቭ አድርገው የምታያቸው ካምፓኒዎች ትናንሽ የፋሚሊ ድርጅቶች ካልሆኑ በስተቀር ያድጋሉ ብለህ የምትላቸው የሆነ ቦታ ሲደርሱ ወይ ስታግኔት ያደርጋሉ ወይም ደግሞ ኮምፒቲሽን ይመጣና ይወስዳቸዋል constantly evolve የሚያደርጉት በተለይ ሊስትድ የሚሆኑ ካምፓኒዎች constantly ነው evolve የሚያደርጉት because shareholder expectation አለ you have to deliver a return on every quarter ያን return ለማምጣት you're going to innovate you're going to do your job properly external auditor ነው ልታጭበረብር የምትችለው ነገር የለም አጭበረብራለሁ ካልክ ደግሞ ያ ዶክመንትህን በደንብ አድርጎ ተበርብሮ ስለሆነ publicly available ስለሚሆን መገኘቱ አይቀርም ጊዜ ይፈጃል እንጂ so ብዙዎቹ ሊስትድ ሆነው እና ጨርብራለች ሁሉ የነበሩ ካምፓኒዎች ከተወሰነ ጊዜ በኋላ you know ባስት ነው የሚሆኑት እና ትልቅ ኦፖርቹኒቲ ነው ያለው ሊስት መሆኑ ለዚህ መዘጋጀቱ ምን ይመስላል ግን ዝግጅቱ የኛው is የናንተ ድርጅቶቹ የናንተ እና ታይምላይኑስ ምን ይመስላል so officially ከተቋቋመን እንግዲህ አንድ አመት ሊሆነን ነው ከዛ በፊት የፕሮጀክት ኦፊስ ነበር ናሽናል ባንክ ውስጥ አጁን ሲያርቁ ወይም ሲሰሩበት ሲያጸድቁ የነበሩ ከዛ እኔስክ መጣ አድሬስ የተወሰኑ ዳይሬክቲቭዎችን ድራፍት ማድረግ ስትራቴጂ ማውጣት so in the last 1 year focus አድርገን mainly ስንሰራ የነበረው አንደኛ ውስጣችንን ማደራጀት የኤችአር ፖሊሲውን retention and development strategy ምን ይመስላል እና ቶሎ መስደቅ ያለባቸው ዳይሬክቲቮች በተለይ ላይሰንስ ለሰርቪስ ፕሮቫይደርስ ለኢንቨስትመንት ባንክስ ለብሮከርስ ለዲለርስ ላይሰንስ መስጠት ስላለብን የሱን ዳይሬክቲቭ የፐብሊክ ኮንሰልቴሽኖቻችን ቶሎ ጨርሰን ሱን ወደ ስራው ማስገባት then in the next 6 to 9 month 12 month የሚያስፈልጉ ዳይሬክቲቮች ይኖራሉ እነዚህ ኮሌክቲቭ ኢንቨስትመንት ስኪምስ የሚባሉ ከቦንድ ማርኬት ጋራ ከሎካል ከረንሲ ቦንድ ማርኬት ጋር የተገናኘ በኋላ በደንብ አናውንስ ያደረግን በአንድ ጊዜ ሁሉንም ሰው ላይ ጭነን እንዳይሰላችሁብን ነው እንጂ ብዙ ዳይሬክቲቮች እየሰራ ነው ያለነው አለ ሶ እሱን ማደራጀት ነበር ሜንሊ ከዛ ባለፈ ድርጅቶችን ማብቃት በተለይ የመንግስት ልማት ድርጅቶችን አምስት የመንግስት ልማት ድርጅቶችን ያጠናን ያለነው ከኢትዮጵያ ኢንቨስትመንት ሆልዲንግ ጋራ አብረን በመሆን አይደንቲፋይ ያደረግናቸው አሉ ፖቴንሻሊ ሊስት ሊደረጉ የሚችሉ እነዚህ ፖቴንሻሊ ሊስት ሊደረጉ የሚችሉ ድርጅቶች ካሁኑ ካላዘጋጃቸው ማርኬቱ ሬዲ ሆኖ ስራ ስትጀምር ሊስቱኑ ብለህ ሊስት ልታደርገው የምትችለው ነገር አይደለም ሶ ትልቁ ፎከሳችን አሁንም እየሰራን ያለነው ባጭር ጊዜ ውስጥ እናጠናቀዋለን ብለን ተስፋ እናደርገው እነዚህ አምስቱ ድርጅቶች ሊስት ለመደረግ ብቁ ናቸው ወይስ አይደሉም ብቁ ካልሆኑ ምን አይነት ነገሮች መስራት አለበት እነሱን ለማብቃት የሚሉትን ነገሮች የማደራጀት ስራ ነው እየሰራን ያለነው in terms of timeline exact date-ን ልነግርህ አልችልም ግን በዚህ አመት በ2016 የኢትዮጵያ securities exchange ወደ ስራ ይገባል ካምፓኒዎች ሊስት ማድረግ የብድር ሰነዶች በተለይ መንግስት የብድር ሰነዶች የግምጃ ቤት ሰነዶች ወደ ሰከንደሪ ማርኬት መጥተው ትሬድ የሚደረጉበት ማዕቀፍ ይዘረጋል ለኛ ግን ስራችን እሱ ትልቅ ዴሊቨረብል ነው ምንም ጭቅጭቅ የሌለው ነገር ነው ኤክስቼንጁ ተቋቁሞ ምንድነው ደውሉን ደውለን ሼ ኤክስፕረስ የመጀመሪያው ሊስት ይደረጋል ተብሎ ብዙ ነገሮች አሉ እንደዛ ተስፋ ቢኖረንም ግን ከዛ በፊት የሚሰሩት አሁን ቀደም ያነሳውላችሁ ሼር ካምፓኒዎች ሲቋቋሙ ከዚህ በኋላ ፕሮፐር የሆነ ፕሮስፔክተስ አስገብተው በዛ ማዕቀፍ ውስጥ ማርኬቱ ላይ ሄደው 1 ቢሊዮን 2 ቢሊዮን 3 ቢሊዮን ሬዝ አደረጉ ማለት ከዚህ የበለጠ የካፒታል ገበያ ዴሊቨረብል የለም ትልቁ ስራ የሚሆነው እሱ ነው ሶ ያንን የዚህ የፕሮጀክቱ የማነው የመመሪያው እንደተጠናቀቀ ወደ ስራ ስለሚገባ ያኔ እሱም ራሱ ትልቅ ዴሊቨረብል ነው ትልቅ አቺቭመንት ነው የሚሆነው ከዛ ባለፈ ያጠናናቸው ያለኑ ፕሮዳክቶች አሉ ለምሳሌ ፋክተሪንግ አሁን ብዙ ጥቃቅንና አነስተኛ ድርጅቶች ምንድነው የሚሆነው አንድ ስሙ መጥቀስ ያስፈልግም ትልቅ ድርጅት አሁን በቅርብ ኢትዮጵያን ጆይን ያደረገ ድርጅት አለ ብዙ ሰርቪስ የሚወስደው ከስሞል ኤንድ ሚዲየም ሳይዝ ኢንተርፕራይዝስ ነው ግን የሚሰጧቸው ቼክ የ90 ቀን ቼክ ነው የ90 ቀን ቼክ ይሰጧቸዋል እንኳን የዘና ቀን ቼክ ለመጠበቅ አይደለም ሰፕላይ ለመግዛት 10 ቀን እንኳን መጠበቅ አልችልም ያን ሸጨልህ ቶሎ ብዬ እንደገና ደግሞ ሰፕላይ ማምጣት አለብኝ ሶ ትልቁ ባይንዲንግ ኮንስትሬንት የመጣው ምንድነው ካምፓኒው ብዙ ሰርቪስ ይፈልጋል ድርጅቶቹም ትናንሾቹም ድርጅቶች ብዙ ሰርቪስ መስጠት ይፈልጋሉ ግን በመሃል ካምፓኒው they can't pay immediately because exposure high ነው እነዚህም ከኋላ የሚያበድራቸው ድርጅት የለም ወይም ደግሞ አሴት የላቸውም ሱ ሊኩዴት አድርገው ሰርቪሱን የሚሰጡት so many ያሰብን ነው ከኤክስቼንጁ ጋር ፋክተሪንግ የሚባል ፕሮዳክት ምንድነው ይሄንን ሁሉ የ90 ቀን ቼክ አግሪጌት ታደርግና you sell it to a financial institution that financial institution ምንድነው አንተ ስትሄድ ለምሳሌ በ90 ቀን 100 ብር ከፍለሃለው ካለ አንተ በ10 ቀን ውስጥ 95 ብር ከፈልህና ትወጣለህ ገንዘብን አገኘ ማለት ነው so ሄደ ወደሚቀጥለው ወደ ስራ ነው የምትገባው ያቺን 5 ብር አተረፈ አይደለም ያንን 95 ብር ሲሰጥ 5 ብሩን አተረፈ ስቲል ግን እሱ 90 ቀን መጠበቅ አለበት እሱ 90 ቀን መጠበቅ አያስፈልገውም ምንድነው የምታደርገው አግሪጌት ታደርገውና becomes a 5 billion 6 billion ብር ወርዝ የሚያደርግ የዴት ኦብሊጌሽን ይሆናል ፔመንት ኦብሊጌሽን ይሆናል እሱ አግሪጌት ይደረግና could be listed ሊስት ሲደረግ አሁን ማን ነው የሚገዛው ማአት ሺህ ሰው ሊገዛው ይችላል ማለት ነው እሱም ዲስካውንት ተደርጎ ሶ እንደዚህ ያደረክ access to finance ማለት SME support ማድረግ ማለት እንደዚህ በዚህ አይነት መንገድ ነው እነዚህ አይነት ፕሮዳክቶች ኢንዲያ ውስጥ አሉ አይ ቲንክ ማሌዥያም ቲሙ ቪዚት ያደረገበት ቦታ ዲስካቨሪ ያደረግናቸው ሶ እንደዚህ አይነት ዩኒክ ፕሮዳክቶች አሉ እየሰራንባቸው ያለ ነው ክራውድ ፈንዲንግ ፕላትፎርም እሱንም ሬጉሌት እናደርጋለን እሱንም እንደዚሁ ላውንች እናደርግበት ሌላው significant amount of our population የእስልምና ሃይማኖት ተከታይ በሆነበት ሀገር ውስጥ Islamic products, financial products create ማረጋል መቻል አለበት ለሱም ሱክሱክ products ሱክሱክ bond የሚባል አለ እሱንም እንደዚሁ እንዴት አድርገን ነው introduce የምናደርገው አሁን last time road show ነበረን የካፒታል ገበያ ምን ማለት ነው የሚለውን ወደ ምስራቅ ኢትዮጵያ ሄደን በዛ አካባቢ ያሉ ሰዎች okay it's exciting መታወሩት ነገር እኛ ግን interest የሚባል ነገር expect ማድረግ አንችልም ኢንቨስትመንት እናደርገው ነገርና ምንድነው ለኛ ምን አይነት ፕሮዳክት ነው መታስቡት የሚል ነገር ነው ያነሱት so በዚህ ላይ በጣም የታወቀ ትልቅ ስራ ይሰሩት ማሌዥያ ውስጥ ነው so ማሌዥያ ቲሙ ሄዶ ብዙ ነገር አንደርስታንድ አድርገው ተመልሰዋል so ሱክሱክ ቦንድ ፕሮዳክትስ እንደዚሁ አብሮ introduce የሚደረግ ነው so A lot of products, a lot of exciting stuff. Kedubelko yanin mention yarakko edrijit intin እኛም ሰርቪስ እንሰጣለንና ያንን ወርት ተጠብቃለ ግን በየቀኑ መክፈል ያለበት ነዳጅ ይኖራል የስታፍ ሰለሪ ይኖራል እና ሁሌ ችግር ነው exactly ግን imagine ላንተ ከዚህ በኋላ የቀኑን የዛሬ ቀኖቹ ቼኮች ይመጡ አሉ so እነሱን በአጠቃላይ ከባንክ ካንተ ጋራ ፓርትነር ከሚያደርገው ባንክ ጋራ ያንን ፕሮዳክት ያንን ቼክ በተቀላላ ትራንስፈር ታደርግልታለህ ክፍያን ታገኛለህ አት ዲስካውንት ኦብቪስሊ ሙሉን ሱማ ትራፍ አለበት የ100 ብሩ 99.99 አርጎ ቢሰጥ አንተ ያንን ፋክተርን ታደርገዋለህ ከስራ ጋር you're happy so እንደዚህ ነው expand የምታደርገው ቢዝነስን የምታስፋፋው so እነዚህ ፕሮዳክቶች ኮመን ናቸው ብዙ ቦታ so ፐርቼዝ ኦርደርህን አስይዘህ በደር የምትችልበት ሲስተም አለ እኛጋ እንኳን ፐርቼዝ ኦርደር አይደለም ቤትም ኖሮ ስንት ደጅ ተጠናለ ስለዚህ አሁን ደግሞ በጣም የከበረ መጥቷልና ጥሩ ጊዜ ነው የመጣችሁት አሁን ቤትም ኖሮ የመበደር አቅሙ በጣም እሱ ከሞኔታሪ ፖሊሲ ጋር የተያያዘ ኢምፕሊኬሽን ይኖረዋል ምናልባት በኋላ ላይ ተጠየቃለ እሱ እስከ ድረስ ከመችሎ ድረስ ለማለስ ሞክራለሁ ነው መጠየቅ ምንም ችግር የለውም ያለ መመለስ ደግሞ ያው መብት አለኝ መጠየቅ መብት እንዳለው እሺ ያ trading platforms ምን አይነት ነው ዝግጅት ላይ ያለው so trading platform so ሁለት አይነት trading platform ነው የሚኖረው አንደኛው OTC over the counter እነዚህ ሊስት ያልተደረጉ ድርጅቶች over the counter ብሮከሮች እርስ በርሳቸው price discovery ያደረጉ የሚሻሻጡበት ከተወሰነ ጊዜ በኋላ exact time-ን determine እናደርጋለን even አሁን የነዚህ የባንኮቹ ሊስት እንኳን ባይደረጉ ሼራቸው ዝም ብሎ በስልክና በቴሌግራም መግዛትና መሸጥ እሱ ሪስትሪክትድ ይሆናል ሶ እነሱ የሚሸጡበት የሚገዙበትም ኦቨር ዘ ካውንተር ይሆናል ማለት ነው ራሱን የቻለ ትሬዲንግ ፕላትፎርም ነው ሁለተኛው ግን the main ESX board ትልቁ ትሬዲንግ ፕላትፎርም automatic trading platform ነው የሚኖረው obviously ያው ዘግይተንም ስለምንጀምር we're deploying one of the most sophisticated trading systems constantly matching price or ultimately ያንተ broker በዚህ አይነት ዋጋ ገዛለው ይላል የሆነ company እዛ ጋር ያለ broker ደግሞ ይሄን ፈልጋለው ይላል በመሃል ያሉ market makers አሉ የራሱ significant volume of share የራሳቸው ያላቸው liquidity induce የሚያደርጉት እነሱ ናቸው so ያንን ሁሉ adjust አድርጎ match አድርጎ price set የሚያደርግ ለESX main board function የሚያደርግ technology procure ያደረግን ያለ ነው ሌላው እንግዲህ ከኢንፍራስትራክቸሮች ውስጥ ለምሳሌ ብዙም ማይታየው ከካፒታል ገበያ ስራ ጋራ የሴንትራል ሴኩሪቲስ ዲፖዚተሪ የሚባል አለ ምንድነው አሁን ሁሉም ሰው ሼር ያለው ሰው በወረቀት ነው ሼር ያለ ያንን ወረቀት ይዘህ ሄደ ነው ኤክስቼንጅ የምታደርገው ባዋጁ መሰረት በቀጣይ በተለየ ፐብሊክ ኦፈር ዳይሬክቲቭ ወደ ስራ ከገባ በኋላ እንደ አዲስ የሚቋቋሙ ሼር ካምፓኒዎች ኤሌክትሮኒክ ሼር ሰርቲፊኬት ብቻ እንዲኖራቸው የሚፈቀደው ያ ማለት ምንድነው ሴንትራል ሴኩሪቲ ዲፖዚተሪ የሚባል ሲስተም አለ ሶ ሁሉንም የሼር ሰርቲፊኬቶች ወደ ኤሌክትሮኒክ ፎርማት ያደርግና አንተ የባለቤትነት ኤግዚስት የሚያደርገው አካውንት ይኖርሃል በዛ አካውንት ላይ XYZ ካምፓኒ ላይ ያለ 10 ሼር በአንተ ስም ተመዝግቧል የራሱ ኮድ አለው ኢንተርናሽናል ሪኮግናይዝድ የሆነ ሬጅስትሬሽን ነምበሪንግ ሲስተም አለ በዛ መሰረት ያንተ ሼር ስፔሲፊካሊ ያንተ ባለቤትነት ኤሌክትሮኒካሊ ነው ሬጅስተር የሚደረገው ሶ ያ ምን ያቀላል መግዛትና መሸጥ ስትፈልግ ኤሌክትሮኒክ ትራንዛክሽን ስለሚሆን ወረቀት ስታመላለስ አትገኝም ወይ ፕሪንት ስታደርግ ምን ስትላትገኝም እና ultimately አሁን ገስታ አሁን መስሸጠው ሊኖር ይችላል ሶ ከሲስተሙም ጋር አይሄድም ሶ ሌላው something that we're very proud already acquired አርገናል ሲስተሙን ዲፕሎይመንት ላይ ያለ ነው it's a central securities depository that would allow የጋቨርመንት ሴኩሪቲንም የኮርፖሬት ሴኩሪቲንም ኤሌክትሮኒክ በሆነ ፎርማት አዳዲሶቹም ግዴታ በዚህ ማዕቀፍ ውስጥ ነው የሚገቡት ግን already በወረቀት መንገድ በወረቀት ላይ ያሉት ሰርቲፊኬቶች ደግሞ ዲማቴሪያላይዝድ ሆነው ወደ ኤሌክትሮኒክ ፎርማት ተቀይረው እነሱም በዛ ሲስተም ውስጥ ይገባሉ ሶ እንደነዚህ አይነት ፕሮዳክቶችን ላይሰንሲንግ ማዕቀፋችን ላይ ያያችሁ እንደሆነ ሮቦ አድቫይዘሮች ለምሳሌ ላይሰንስ እናረጋለን ኦቶሜትድ የሆነ አድቫይዘሪ ስራ የሚሰጡበት አሁን ቻት ጂቲፒ የናንተ ጄነሬሽን so everything is automated so in terms of investment advice and prospectus feed አድርገው ያን prospectus አይቶ የራሱን የሆነ key ሆኑ ነገሮች አይደንቲፋይ ሊያደርግ ይችላል one line of business ትልቅ ቢዝነስ ሊሆን የሚችል ነገር ነው ብሮከሬጆች ያው ቴሌብርን ተጠቅመ ኢማጂን ስንት ሼር ልትገዛ ልትሸጥ እንደምትችል የሲቢ ብርን ተጠቅመ ስንት ሼር ልትገዛ ልትሸጥ እንደምትችል ሶ እነዚህን ሁሉ ኢንተግሬት የሚያደርግ አውቶሜቲክ ትሬዲንግ ፕላትፎርም ነው ዲፕሎይ የምናደርገው ሶ there will be a lot of technology that will be adopted and required yes now the technology access ማይረክ ሰውስ like ለምሳሌ በስልክ መደወል ሌሎች ወይዎች አሉ ካውንተር አለ ፕላትፎርም አለ okay so ስትገዛ በብሮከር በኩል ነው የምትገዛው ቀጥታ እንቱን ላይ መግባት አትችልም ሲስተሙ ላይ ገብተ ኤክስ ካምፓኒ መግዛት ፈልጋለሁ የሚሉን አትችልም ሶ ከብሮከር ጋራ ቢሮ ሄደል ታወራው ይችላል በስልክ ታወራው ይችላል በኢሜል ታዘው ይችላል ዲፔንድስ በራስ በመትፈቅደው ፕላትፎርም መሰረት ነው ነገር ግን ኢቭን ብሮከሮቹ ራሱ ዲጂታል ብሮከር ልትሆን ይችላል ዲጂታል ብሮከር ሆነ በስልክህ አሁን ለምሳሌ ዩኤስ ያለው Robin Hood ስከፍቷል that's your digital broker በሱ ነው የፈለከውን ነገር የምትገዛና ኢንቨስት የምታደርገው the same type of system hopefully somebody will create እዚህም እንደዚህ አይነት ነገር create ያደርጋል yes expect አደርጋለሁ so broker አሁን ገባኝ እስከድሮ እኔ ቀጥታ ሄደ የምትገዛ ነው ስለዚህ we're making progress I know ድሮ የሚመስለኝ እኔ ቀጥታ እየገዛ ነው Robin Hood ላይ ስትገዛ የሚመስለኝ ያ ማለት አንተ ለደላላ ለብሮከሪ የነገርከውን የምትፈልገው ነገር ነው ምን አለ መሰለ ሮቢን ሁድ ያንተ ኢንተርፌስ ነው ከሮቢን ሁድ ጀርባ most probably የሆነ ብሮከሬጅ ላይሰንስድ የሆነ ወይ ሮቢን ሁድ ሊሆን ይችላል ወይም ደግሞ የሮቢን ሁድ ያንን ፕላትፎርም ኢንቲግሬት ያደረገ ሌላ እንደነ ሽዋብ ሌሎች አይነቶች ብሮከሬጅ ሃውስ ሊኖር ይችላል ያ ብሮከሬጅ ሃውስ ደግሞ ምን አለ መሰለ አንተ የምትፈልገው ስቶክ ላይኖር ይችላል so market makers ደግሞ አሉ እነዚህ ማርኬት ሜከሮች ምንድናቸው ዝም ብለው በማስ ይገዙና ሆልድ ያደርጋሉ so they create the market liquidity induce ያደርጋሉ so ልክ አንተ ኤክስ የሚባለውን ሼር ገዛለው ስትል ወደዛ ይሸጡልሃል እንጂ አንተ ትሬዱ ላይ ሄደ ወይም ደግሞ ቀጥታ የናስዳክ ሊስትድ የሆነ ከሆነ ወይም ደግሞ አይደለም LSE ላይ ሊስትድ የሆነ ወይም ካክስ ላይ ሊስትድ የሆነ ብለህ ቀጥታ ሄደ የምትገዛው አይደለም የሚሆነው ሶ ይሄም ESX ኢንተግሬት ማድረግ የምትችለው ከESX ሲስተም ጋራ if you're a licensed broker by the authority then you become a member of the Ethiopian Securities Exchange then ያ broker ላንተ ሰርቪስን ይሰጣል ማለት ነው ሶ ብሮከር ጋር ደውለ you know let's say አንድ ትልቅ ካምፓኒ እሺ ኤክስፕረስ ሊስት ተደርጓል እሺ ኤክስፕረስን መግዛት ፈልጋለሁ 10 ሼር ስትለው ብሮከር ያይና okay what's your price በዚህ ዋጋ ከዛ ያንን ገብቶ ላንተ ሴኩሪ ያደርግልሃል ለራሱ አካውንት ሊገዛ አይችልም ሪስትሪክትድ ነው ዲለር መሆን አለበት ያንን ለማድረግ ዲስቲንክሽኑ አለ ዳይሬክቲቭ ላይ on behalf of client ብቻ ነው መግዛት የሚችለው ከዛ ያንን ገዝቶ ላንተ አካውንት የCSD አካውንት የሴንትራል ሴኩሪቲ ዲፖዚተሪ አካውንት ውስጥ ዲፖዚት ያደርግልሃል ሶ አንተ እዛ ላይ ምን ያህል ሼር እንዳለ ምን ያህል እንደገዛ አካውንትን ታየዋለህ ማለት ነው ሶ that's the whole system interesting so አሁን የተቀሰናቸው አለ ብሮከር ኢንቨስትመንት ባንክ ይሄኛው ቢዝነስ ራሱ የሚያመጣቸው አዳዲስ ቢዝነሶች አሉ ይሄንንና እነሱንኒ ምን ምንድናቸው Kaza Nasundamo come up Katantar Lenasu regulatory from Tarantaret Sorosrachmini Maslal. So Batakale would Asramisti Mihonu add this license which in Satalan. Asramisti Mihonus counters Tesatoma Maitawukuma let known that this market come on answer. So unique and exciting me other game will say investment bank. Investment bank agratulist ellam. So investment bank mallet just to the same definition like function nagagar investment bank mallet non-deposit taking bank mallet no. So deposit taking banks, Hebrat Bank, deposit most bank no. XYZ investment bank will see quacom deposit so I was so that's the distinction. Let's zanonya license manarago. Deposit taking bank kohona, your national bank mandate no. So that's the distinct Lezano one difference actually. So investment bank and non-international development. Yeah, Ethiopia Capital Markets Authority, investment bank license me adergu ECMA no. So investment bank ahun simeta yizot mimeta buzu neger all. So investment bank advice et hal ድርጅትን ያበቃል ሊስት ለማድረግ በጣም ያደጉት ማርኬቶች ላይ ደሞ ስትመለከት ምን አለ with full commitment አሁን ሊስት አደርጋለሁ ብለ ወደ ማርኬቱ ስትመጣ ከኢንቨስትመንት ባንክ ጋር ተስማማና they do the underwriting ማለት ምንድነው simply okay ያንተን ካምፓኒ 30% ሼር ነው ለማርኬቱ ኦፈር አደርጋለሁ የምትለው with full commitment underwrite አደርጋለሁ ይላል ያ ማለት ምንድነው በዋጋው ያው book building okay institutional investors ምኖች በኋላ እንመጣበታለን ግን ካንተ ጋር ምን ተስማማላችሁ 30%ቱን እኔ እሸጥልሃለሁ እኔ ኦፈሩን ማርኬቱ ላይ ያቀርብልሃለሁ ይልና with full commitment ከሆነ ሸጠው አልሸጠው ገንዘብን ታገኛለህ ማርኬቱ ላይ ማይደርስም ልክ ፕሮስፔክተሱን ሪሊዝ ያደርግ ላንተ የ30%ቱን በራሱ ኪሳራ በራሱ ሂሳብ ወደ አንተ አካውንት ያስገባል ሶ ይሄ ማለት ምንድነው ትልቅ ኮንፊደንስ ነው የሚሰጠው ሊስት ለሚደረገው ድርጅት ወይም ደግሞ ፓርሻል ኮሚትመንት ሊሆን ይችላል የተወሰነው ከተሸጠ የተወሰነው ካልተሸጠ ብሎ ወይም ደግሞ with no commitment ሊረዳህም ይችላል ግን ፋሲሊቴት አድርጎ ካምፓኒዎቹ ሊስት እንዲደረጉ ማብቃት ፋይናንሱን ማደራጀት ትልቁ የኢንቨስትመንት ባንክ ስራ ነው ከዛ ኢንቨስትመንት አድቫይዘሪ አሁን ዝም ብሎ በዘፈቀደ ነው አይደለም ኢንቨስትመንት አድቫይዝ ከበደም ይሰጣል አበበም ይሰጣል ብሩክም ይሰጣል ግን የተዘበራረቀ ነገር ነው ሲስተማታይዝድ ስትራክቸርድ licensed የሆነ ነገር አይደለም ይሄ ደግሞ ዩኒክ የሆነ talent እና experience የሚጠይቅ ነው because ለሰው አውቃለሁ ብለ advice ሰጠ ከገንዘቡም ከምንም ላይሆን ይችላል so investment banking ግን as a banking system ራሱን የቻለ fiduciary responsibilityም ስለሚኖርበት investment advice ሲሰጡ ለድርጅቶች ለምሳሌ ብድር ነው የሚሻለኝ ከባንክ ወይስ ደግሞ የcorporate bond issue ባረግ ነው የሚሻለኝ ወይስ 10% ለማርኬቱ ኦፈር ባረግ ነው የሚሻለው እነዚህን ሁሉ አድቫይዝ የሚሰጡ ናቸው ሶ አሁን የለም obviously እኛ ላይሰንስ ለማድረግ ተዘጋጅተናል we expect በተለይ ቅርብ አካባቢያችን ካሉ ሀገራት ያሉ ኢንቨስትመንት ባንኮች ኢንተረስታቸውን አሳይተዋል hopefully አንድ ሁለት ሶስቱን ላይሰንስ እናደርጋለን በቅርብ ለን እናስባለን ከዛም ባለፈ ከናሽናል ባንክ ጋር የተነጋገርን ነው አሁን ያሉት ባንኮች የሆነ ሰብሲዲያሪ ፎርማት አቋቁመው ኢንቨስትመንት ባንክ መሆን የሚችሉበትን የአንዳንድ የህግ ማዕቀፍ ለውጥ የሚደረግበትን ነገር የተነጋገርን ነው ሶ ለዛም ይሁን ዳይሬክቲቭ አልቋል ያሰራር ማዕቀፉ ተጠናቋል የሚቀረን actually ኑና ላይሰንሱ ሰዱ በዚህ መሰረት እናስተናግዳችኋለን የሚለው ብቻ ነው የቀረው ለሱም ደግሞ የቲም ማዋቀር ማኑዋሎችን መዘርጋት ሪሲት ደረሰኝ መቁረጥ ማዘጋጀት ማሳተም ሁሉ ያስፈልጋል ሪሲት ዝም ብሎ አይደለም ሶ አዲስ ድርጅት ስለሆነ you don't think that ሪሲት ያስፈልገኛል ብለህ አታስብ so እነዚህ ነገሮች ያንዳንዷን ያደራጀን ያለ ነው ከዛ ለብሮከሬጅ firms dealers companies valuation የሚሰሩ appraisal የሚሰሩ ካምፓኒዎች ለነሱም ላይሰንስ ምን ሰጠዋል so yeah 15 የሚሆኑ ድርጅት 15 የሚሆኑ unique license okay training is like አሁን እንግዲህ ይሄ አዲስ ነገር ነው በየዘርፉ trained የሆነ man power ያስፈልጋል ወይ woman power ያስፈልጋል ያንን ለመስራት ዳ ከዛ ጋር በተያያዘስ ያለው ምን ይመስላል ቀድም ሌላኛው ስናነሳ የነበረው የኛ ሚዲያም እንደ ሀገርም ያን ኮንተንት እንትን የሚል ያስፈልጋል የውጪዎችን እና የCNBC ያለ Bloomberg and Lazala specialize Yaraku. You're absolutely right. Tillik challenge no mihono. Mkneatu training so le investor room training gas for legal. Since hasabu min maletno capital gabiya le invest marek share magazat min maletno ye capital gabiya halafinatu min imeslal kaza listi midaragu companies listi sidaragu prospectus ndit argano mtayo ndit argano mtgemegmeo nazi negroch mastamar yasfelgal so ራሱን ይቻለ ዴዲኬትድ የሆነ ቲም አለን እዚህ ላይ ስራ የሚሰሩ እና በየጊዜው አሁን አንድ አመት ሆኖናል አይደለም በአንድ አመት ውስጥ እስካሁን ድረስ ኮሙኒኬት ስናደርግ የነበረው the basic minimum ምን ማለት ነው ካፒታል ገበያ እንዴት ነው የሚሰራው የሚለው ነው በሚዲያ አሁን ዶክመንተሪ ያሰራ ነው አለ ስፔሲፊካሊ ከዚህ ጋር የተያያዘ ሱም hopefully በቅርብ ኤሪ ይደረጋል last time trade one ነበርን ዛካብ ያሉትን ሰዎች ሰብስበን እንደዚሁ ምን ማለት ነው ካፒታል ገበያ ለእናንተ ምን ሊጠቅም ይችላል ቢሎን ዝም ብሎ አዲስ አበባ ሴንትሪክ ብቻ የሆነ ነገር ሳይሆን ወጣ ብሎ ሀገርን መስሎ ሰውንም ማን ማወያየትና ማነጋገር ስለሚያስፈልግ ያን ስራ እየሰራን ነው ትምርት ቤት ደረጃ እኛ እንኳን ስፖንሰር አድርገን 50 ተማሪዎች የኮሜርስ እና ሲአይኤስአይ ዩኬ ያለ ትሬኒንግ ኢንስቲትዩት አለ ከነሱ ጋራ አንድ ላይ ለ50 ተማሪዎች ስኮላርሺፕ ሰጥተን እነሱ እየተማሩ ነው ግን በአጠቃላይ እስካሁን 600 ተማሪዎች ግማሾቹ በኤፍኤስዲ አፍሪካ ሌሎቹ በተለያዩ ልማት ድርጅቶች ድጋፍ ትሬኒንግ አግኝተዋል ሶ ይሄ በቀጣይ ፐርሱም እናደርገው ነው ምን ቀጥልበት ነገር ነው የራሳችንን ፕሮጀክት ትሬኒንግ ፕሮግራሞች ይኖሩናል ከዛ ባለፈ ግን ማርኬቱ ራሱ ያደገ ዲቨሎፕ ያደረገ ሲመጣ የሚፈልገውን ኳሊቲ የጨመረ ሄዳል ከዛ ጋር ካቻፕ ያደረግን ሄዳል ግን ራሱን የቻለ ቲም ዴዲኬትድ ሆኖ ኢንቨስተር ኤጁኬሽን ማብቃት ኢንቨስተሩን ማብቃት ማስተማር ማርኬት ፓርቲሲፓንቶቹንም እንደ ብሮከር ሆኖ የሚመጣው ሚኒመም ሪኳየርመንት ስላለው ሰርቲፊኬሽን ሪኳየርመንት አለው ሶ ያንንም ማሟላት እንዲችል በምን አይነት ደረጃ የሚለውን እየሰራን ያለነው ለጋዜጠኞች አንደኛ ያው ቢሮውን ክፍት አድርገ መስራት መጀመሪያው እሱ ነው ቢሮውን ዘግተ ሰው አይ ጋዜጠኛ መጥቶ ይወቅ ብለህ አይሆንም ቢሮውን ክፍት አድርገ በፈለጉት ሰዓት መጥተው የሚፈልጉትን ኢንፎርሜሽን አግኝተው በቂ ሆነ መረጃ ሰጥተህ ደን እነሱም ደግሞ ለማህበረሰቡ ካንተኩል የተማሩ ያስተማሩ መሄዱበት ማዕቀፍ ነው ከዛ ባለፈ ግን አሁን ከአንድ ከፋይናንሻል ኢንስቲትዩሽን ጋር actually in ያው ኦፊሻል ስላልሆነ ይሄ ነው ለማለት አልችልም ግን ለ50 ጋዜጠኞች ትሬኒንግ significant amount of money spend ከፍለው ሊያሰለጥኑልን መግባባ ላይ ደርሰናል ትምርት ቤቱን አይደንቲፋይ ያደረጉ ነው በየትኛው ትምርት ቤት ነው ይሄንን ትምርት የምንሰጠው ሶ ይሄ ማለት ለእያንዳንዱ ተማሪ እስከ $25,000 ድረስ ወርዝ የሚያደርግ ኮሚትመንት ነው ያለው ሶ 50 ተማሪዎች 50 ጋዜጠኞች በጋዜጠኝነት ስራ ላይ ያሉ ሰዎች ሪክሩት አድርገው እነሱን በትምርት ቤት ደረጃ አስፈልጊውን ማዕቀፍ አስፈልጊውን ሰፖርት ሰጥቷቸው እንዲያሰለጥኑልን ተግባብተናል ሶ እንት ያፋጠነን ነው በተቻለን መጠን ከዛ ባለፈ ግን አንተም ደግሞ ኢንፎርሜሽኑን በተቻለ መጠን ኮሙኒኬሽን ቲሙም እኛ ጋር ስትሮንግ ስለሆነ ያለውን ኢንፎርሜሽን ዴይ ቱ ዴይ አፕዴት ማድረግ ኢቨንቶችን ማዘጋጀት የሚጻፉትንም ዶክመንት ምንድነው ጋዜጣዊ መግለጫውንም ቢሆን በደንብ እንዲገባ አድርጉ ግልጽ አድርጉ ኮሙኒኬት ማድረግ ከዛ ባለፈ ይመጣሉ ብዙ ጊዜ እሱን ኤክስፕሌን እናደርጋለን አሁን ፐብሊክ ኦፈር ዳይሬክቲቭን ስናወጣ ዴዲኬት ታይም ወስደን ይሄም ማለት ይሄ ነው ምክንያቱም ዩኒክ ሪሊ ዩኒክ ስራ ነው እንዴ ዝም ብለ በግምት ልትሰራው ምትችለው አይደለም ሶ ብዙ ሐላፊነቱ እኛ ጋር ነው ያለው ለማለት ነው ዛግ ድክመት ቢኖር እኛ የማብቃት ሐላፊነት ነው ያለብን እዛ ድክመቱ አለ ብዬ አላስብም የኛ ማብቃት ሐላፊነት ነው እንደ ኦቶሪቲ ተቋቁመናል እነሱን ስናበቃ ነው then successful ምን ሆነው open the door policy ያልከው ልክ ነው በለዚ ኢንተርቪውም ስናወራ ብዙ አላስቸገርከን በስንት ልመና አይደል እንዴ በስንት ልመና የምታስብ እሺ ይሁንላክ I think በጣም ረጅም ጉዞ ይመስለኛል አሁን እሱም ሲያወራ ማስበው ሁሉም ነገር በጣም በሰፊው መታየት የሚችል ነው አሁን ራሱ በዚህ ፖድካስት ከቨር መሆን የሚችል አይመስለኝም ግን አሁን ማነሳው ሐሳብ በኋላ ቆየት ብለን ምናነሳው ሐሳብ ነበር ግን ቶሎ መስማት እንፈልገው ነው አብዛኛው ደግሞ የመሪም ኦዲየንሶች ደግሞ ቢዝነስ ላይ ያሉ or ቢዝነስ መጀመር የሚያስቡ ስለሆነ I think exciting የሆነ ጥያቄ እና ሁሉም መስማት ቢፈልገው ጥያቄ ነው ንግድን ላይ የሚያዩት የተደራራቢ ጥያቄ እሱ ነውና እንዴት ካምፓኒዎች ራሳቸውን ሊስት ሊያደርጉ ይችላሉ ወይም ሼራቸውን ቀደም ያነሳም ነበር ራሱ የሆነ የተለያዩ ሪኳየርመንቶች ይኖሩታል ሲወጣ ሌላው ደግሞ ለኔ ምንትን ሚለኝ ነገር አዲስም ካምፓኒ ኤግዚስቲንግ ካምፓኒ ነውና ሊሆን የሚችለው እሱንም ልጠይቅ ፈልጋለሁ በሱም ተጨማሪ አርገ ድርጅቶች እንዴት ነው ራሳቸውን ደሞ ሊያዘጋጁ የሚችሉት አሁን እኔ ካምፓኒን እንዴት ነው ለህዝብ ልሽጥ መዘጋጀት የሚችለው እነሱን አንድ ላይ ተነሳ ደስ ይለኛል እሱን በተመለከተ ኢንቨስትመንት አድቫይዘርን ጠይቅ ያንተን ድርጅት ማዘጋጀት so no investment advisor though it's very important ገብቷል ብዙ ጊዜ ስህተት የምንሰራው ምንድነው ይሄ ራሱን የቻለ ቴክኒካል ዕውቀት የሚያስፈልገው ስራ ነው በግምት የሚሰራ አይደለም so IPO readiness ይባላል so IPO readiness ሊሰራል የሚችለው በዚህ ክህሎት ያለው ፋርም ሊሆን ይችላል አድቫይዘሪ ቲም ሊሆን ይችላል እነሱ ናቸው ይመጡና ኦኬ ምንድነው ያሰብከው like ምንድነው የፈለከው አዲስ ብር አትራክት ለማድረግ አዲስ ፋይናንስ አትራክት ለማድረግ ድርጅት ለማስፋፋት ነው ያሰብከው ኦ ለሱማ ለምን ትሸጣለህ ሼርህን ኮርፖሬት ቦንድ ኢሹ አድርግ ያ ይበቃል ምክንያቱም ኤኩሪ is expensive debt is cheap ምክንያቱም debt fixed ነው አይደለም fixed ነው 10% ከፍላለሁ ካልከኝ አለቀ equity ግን ኤክስፔንሲቭ ነው ምክንያቱም equity ሸጨልህ ኤክስፔክት ማድረገው ሪተርን at least at a minimum inflation beat ማድረግ አለበት so it's expensive so advisor የሚመጡ ምንድነው የሚል no you know በአሁን ሰዓት the equity narrative አይሰራም debt narrative ነው የሚሰራው debtህን ብትሸጥ ይሻላል corporate bond ሽጥ ባንተ ድርጅት አድርገ ያንን ለማሟላት ምን ያስፈልጋል ያዘጋጃል ማለት ነው so ግን ሁሉ ጊዜ መጀመሪያ ሊስት ለማድረግ ወይም ደግሞ ከመዘጋጀቱ በፊት ሬዲነሱን ኤክስፐርቶች አሉ እነዛ ሬዲነሱን they walk you through once you make the decision በእኛ በኩል ግን ምንድነው ያለው ሪኳየርመንቱ በግልጽ የተቀመጠ ሪኳየርመንት አለ ምናልባት ክሊር እንዲሆን አዲስ የሚቋቋሙ ካምፓኒስ አንደር ፎርሜሽን እና የተቋቋሙ ካምፓኒዎች ብለን እንለየው ኦኬ በሁለቱን ለየው ሶ በጣም ቾም ብር ሶ የአዲስ የሚቋቋሙ ካምፓኒዎች አንድ አዲስ ምንም ዶክመንት የላቸው አላተረፉም ኢንቨስት አላደረጉም ገና አዲስ ገንዘብ ሰብስበው ያንን ገንዘብ ወደ ስራ ላይ እናውለዋለን የሚል ኮሚትመንት ነው አይደለም ለቀደም ስላችሁ እንደነበረው ባንኮቹ እንደዛ ብለው ነው ጀምረው የተሰበሰቡትን ገንዘብ ወደ ባንክ ፎርም የባንክ ኢንስቲትዩሽን አድርገው አሁን ዛሬ ያሉበት ቦታ ያደረሱት ሶ ራሱን የቻለ ካምፓኒስ አንደር ፎርሜሽን ብለን ያዛቸው እነሱ የሚያስፈልጋቸው ሪኳየርመንት ፕሮስፔክተስ ማዘጋጀት እዛ ፕሮስፔክተስ ውስጥ ወይም የኢንቨስትመንት መግለጫ ውስጥ መግባት ያለባቸው ሪኳየርመንቶች አሉ ገንዘቡ መጥቶ ምን ላይ ነው የሚውለው ፊዚቢሊቲ ስታዲው ምንድነው አታች መደረግ አለበት ፊዚቢሊቲ ስታዲውን የሰራው ማን ነው ወቀት ያለው ሰው ነው ወይ እሱ አይደለም ዝም ብሎ ከኢንተርኔት ዳውንሎድ አድርጎ ቀኝና ግራው ያልተጣጣመ ነገር ማቅረብ አይቻልም ከዛ ለምሳሌ ቫሉዌሽኑ የተጋነነ የመሬት ለምሳሌ መሬት ዛጋ just for the sake of example ስለ መሬት ከድርጅቱ ፕሮስፔክተስ ውስጥ የመሬት ጉዳይ ገብቷል ብለን እናስብ ይሄ መሬት ቫልዩ 500,000 ብር ነው ብሎ አስቀምጦ ሊሆን ይችላል እንጠይቃለን እኛ ኢንዲፔንደንት ቫሉዌተር እውነት 500,000 ወርዝ ያረጋሉ ወይ ህንጻ ብንል ለምሳሌ መሬት እንኳን ባይሆን ህንጻ ብለን እናስበው ህንጻው 500,000 ብር ወርዝ ያረጋል ከተባለ እውነት 500,000 ብር ወርዝ ያረጋል ወይ የሚለውን ቫሉዌሽን እንዲሰራ እናደርጋለን ሶ በአጠቃላይ ግልጽ አድርጎ ፕሮስፔክተሱ ላይ የሚያስቀምጠውን ዶክመንት ካስቀመጠ በኋላ that becomes a prospectus የኢንቨስትመንት መግለጫ ይሆናል ያንን ኢንቨስትመንት መግለጫ ይዞ ማርኬቱ ላይ ይሄዳል ማርኬቱ ላይ ኢንቨስተሩ ኮንፊደንስ ካለው ሼሩን ይገዛና that becomes a public company ከዛ eventually in the future list መደረግ ከፈለገ የlisting requirement-ቱን ያሟላል ማለት ነው ይሄ companies under formation companies already formed 3 አመት 4 አመት እንደዚህ ስራ ላይ ያሉ 20 አመት ስራ ላይ ያሉ እነሱ ደግሞ initial public offering አሁን ያሉት በተለይ አሁን ያሉት በግለሰብ ደረጃ ተይዘው ሼርሆልደሮቻቸው 2 ሰዎች 3 ሰዎች ብቻ ከሆኑ initial public offering ነው ለመጀመሪያ ጊዜ ነው የፓብሊክ ካምፓኒ ሆነው የሚመሰረቱት እነሱ ማርኬቱ ላይ ሊስት ለመደረግ ስለሆነ የሚያስቡት የኤክስቼንጁ ሊስቲንግ ሪኳየርመንት አለ ምክንያቱም ቅድም እንዳልኩት ሜን ቦርዱ ላይ ለመግባት ሬቨኒው የፋይናንሻል ዶክመንቱ ለስንት አመት ክሊር ይሆናልው ገንዘቡን አምጥቶ ምንድነው የሚያደርገው የሚለው ሊስቲንግ ሩልስ አለው ራሱ ኤክስቼንጁ ኦቶሪቲውም ሊስቲንግ ሪኳየርመንት ነው IPO ሪኳየርመንት አለው ያ IPO ሪኳየርመንት እዛ ላይ ይቀመጣል ግን አልቲሜትሊ እሱም ፕሮስፔክተስ ያስፈልጋል ሶ ፕሮስፔክተሱ ዋናው ሪኳየርመንቱ ምንድነው ገላልጦ ያንን ድርጅት ላንድ ኢንቨስተር ገንዘቡን ለዛ ድርጅት ከመስጠቱ በፊት በቂ ኢንፎርሜሽን እንዲያገኝ የሚያስችለው ኢንፎርሜሽን ሁሉ ይጠይቃል ሪስኩን ኦፖርቹኒቲውን ሁሉንም ነገር ይጠይቃል ከዛ በኋላ ቅድም እንዳልኩት ኢንቨስትመንት ባንኩ አድቫይስ በሚያደርግ መሰረት ቫልዩ ያንድ ሼር ቫልዩ ሄን ያለው ትላለ ያ ሊስት ይደረጋል ማለት ነው ሶ ዳት goes through the listing requirement ሶስተኛው ደሞ ምንድነው listing by introduction ይባላል listing by introduction ማለት ምንድነው አዲስ ሼር አልሸጥም አሁን ለምሳሌ አንዶቹ ባንክ አንደኛው ባንክ ሊስት ማድረግ ፈልጋለሁ ግን ሼር መሸጥ አልፈልግም already ሼር ካምፓኒ ነኝ ፐብሊክ ካምፓኒ ነኝ ሼሬ OTC ላይ ብቻ ሳይሆን አሁን ኤክስቼንጁ ላይ ትሬድ እንዲያደርግልኝ ፈልጋለሁ ብሎ ሊወስን ይችላል ያንን በሚወስንበት ጊዜ እኛ ተጨማሪ ሼር ሽጥ ብለን አናስገድደውም ሊስቲንግ ባይ ኢንትሮዳክሽን ይሆናል ምን ማለት ነው ድርጅቱን ሄዶ 10000 ሼር ነው ያለው 10000 ሼር ሬጂስተር ይደረጋል ግን ከንጋታው ጀምሮ ሊስት ከተደረገ በኋላ ምንድነው የሚሆነው ይሄ ድርጅት ሼሩን በማርኬቱ ላይ በተቀመጠው ዋጋ መሰረት ገዢና ሻጭ እየተገናኘ የሚገዛ ይሆናል ማለት ነው ሶ ሊስቲንግ ባይ ኢንትሮዳክሽን ላይ 1000 ብር ብሎ ሊስት ያደረገውን በንጋታው የማርኬት ቫልዩ ማርኬቱ ዲሳይድ የሚያደርገው 100,000 ብር ሊሆን ይችላል 100,000 ብር ሊሆን ይችላል 500 ሊሆን ይችላል ግን ይሄም ሊስቲንግ ባይ ኢንትሮዳክሽን ይባላል ሼር ካምፓኒ ነው አዲስ ሼር መሸጥ አያስፈልገው እንዳለ ሼሩን ወስዶ ሊስት ያደርጋል ማለት ነው እሱም ፕሮስፔክተሱን ማዘጋጀት ያለበት ፕሮስፔክተስ እንኳን አያስፈልገውም አዲስ ሼር ኢሹ ስለማያደርግ ግን certain disclosure requirements አሉ ያንን disclosure requirements እስካሟላ ድረስ ሊስት ይደረጋል ማለት ነው ሶ እንደዚህ ነው ካምፓኒዎች በዚህ መሰረት ነው ሊስት የሚደረጉት ሴኩሪቲ ማርኬቱ ላይ ጆይን የሚያደርጉት ሶ ይሄንን what is the company's interest ከሚለው እንጀምር ብድር ተጨማሪ ፋይናንስ ለማግኘት ከሆነ then የትኛው ኦፖርቹኒቲ ይሻለኛል ሼር ካምፓኒ ባረግ ይሻለኛል ወይስ ደግሞ ማን ነው ብድር IPO ይሻለኛል ወይስ ብድር ሰነድ የብድር ሰነድ ብሸጥ ይሻለኛል የሚለው መወሰን አለባቸው ዞሮ ካምፓኒው ግን ክሊን መሆን አለበት ምክንያቱም ፕሮስፔክተሱ የሚጠይቀው ኢንፎርሜሽን ዝም ብሎ ተደባብሶ የሚተላለፍ ነገር አይደለም እያንዳንዱ ያልተከፈለች ታክስ ያልጠራች ችግር እዳ ክስ ሁሉም ግልጽ ሆና መቀመጥ አለበት አይኑር አይደለም ቢዝነስ ነው ይኖራል እንደዚህ አይነት ከታክስ ኦቶሪቲ ጋራ ለሁለት አመት ተጨቃጨቅ ልትቀመጥ ይችላል እንደዛ ስለሆነ ሊስት አታረግም አይደለም ግን ከታክስ ኦቶሪቲ ጋራ ይሄን ያህል ብር የሚሆን ኤክስፖዠር አለብኝ ከተወሰነብኝ ብለህ ማስቀመጥ መቻል አለበት ክስ ሊኖርብህ ይችላል ክስ አይኖርብህ አይደለም ሶ ክስ አለብኝ ኤክስፖዠሩ ኤክስ አማውንት ነው የሚሆነው እሱን ማስቀመጥ ያስፈልጋል ኮንትራቶች ለምሳሌ አንተ ትልቅ ኮንትራክት ሊኖር ይችላል ኤክስፖርት የምታረግበት ማርኬት ያ ኤክስፖርት የምታረግበት ማርኬት ኮንትራክት 30% of your revenue ከሆነ it's a huge impact አይደለም ነገ ተነስቶ ሰውየው thank you very much ካንተ ጋር አይደለም ከሌላ ሰው ጋር ነው የሚሰራው ካለ እዚህ ጋር ፕሮስፔክተስን ስትሸጥ ፕሮሚስ ያደረከው ነገር እና በንጋታው የሚመጣው ሪያሊቲ የተለያየ ነው የሚሆነው ሶ በግልጽ አርገ 30% of revenue የሚመጣው ከአንድ ካምፓኒ ነው ይሄን የሚመስል ኮንትራክት ነው ብለ መግለጽ አለበት ያ ጥቅሙ ምንድነው every time disclose ታረግ ኢንፎርሜሽንህን ቀድሜ የማየው አንተ ካምፓኒ ላይ ኢንቨስት ባረግ ከዛ ሰውዬ ጋር ያለ ኮንትራክት ስቲል አክቲቭ ነው ወይስ አይደለም ነው ባዋጁ ደግሞ ምን ኤክስፔክት እናረጋለን ኮርፖሬት አክሽንስ ወይም ደግሞ ማቴሪያል ኢንፎርሜሽን ይባላል ዛሬ ዲስክሎዠር ሪኳየርመንቱን ለማሟላት በየአራት ወሩ ከሆነ እሱን ከማሟላት በፊት ዛሬ ሉዝ ብታረግ ይሄን ኮንትራክት immediately press release ማውጣት አለበት immediately ሉዝ አድርጌያለሁ ብለህ አለበለዚያ ደበክ ማለት ነው ኢንፎርሜሽን ደብቀሃል because ሉዝ ስላደረክ revenue decline ያደርጋል obviously so ያን አይቼ መወሰን አለብኝ okay ተማመንበታለሁ ሌላ 30%ን match የሚያደርግ revenue የሚያገኝበት ሌላ ኮንትራክት ያገኛል ካልኩኝ I can hold your stock I don't want to lose revenue decline. I have to divest. So, hidden information disclosed. Second picture apply so long as market to lie. Minimum Inet Ganzer. Minimum Nagarda Kadabask. Lemasel investor no anta woko and information alcohol. Antaco manage Yarak Drigitun, Yagil Drigitarlem anymore. It's actually a public company. So, investor. All the time with full information no function maragallabet. But full information function direct any material information disclose marag machalalabet. So hey ongoing disclosure requirement ibalal be aajum be dembu be memoriaw mikamet no. This is how confidence minor investor metu 10 shi bir 20 shi bir 100 million 200 million invest larg blo confidence minoro ihen night information simeta information agagnallo wem demo gdeta allebet blo slemitalo addis neger buzu and taqwamem addis neger buzu iyayachu no biyamnallo antem rasem na qedem dalku min tmekrala at least companies rasachun ndiyazagaju min drijitacho lay min mayet allebacho ahun be yetosena anstala ahun lemsale ke finance and digitachon ንጹህ አርገው ቢያንስ ራሳቸውን ቢያንስ ይሄ ትንሽ የተወሰነ አይዲያ ይሰጣቸዋልና ከዛ ውጪ ግን ምን ተጨምራለ ምን ተመክራለ ካምፓኒ so አንደኛ እንግዲህ ፋይናንስ ኪ ምንም ጭቅጭቅ ያለው ነገር ነው because እምገዛው prospectus የሚለው ራሱ prospect ነው አይደል you're selling your prospect ትላንትና ላተረፍከውማ ምን ጀነጋ ትላንት ያተረፍከው ነው አትከፍለኝም ወደፊት አተርፋለሁ this is my prospect ብለህ ነው የምትነግረኝ እዛ ዶክመንት prospectusም የሚባለው ተስፋዬ ይሄ ነው ብለህ ነው የትላንትና ትርፍን አይደለም የምትሰጠኝ የወደፊት ትርፍ ተስፋ ያለው ነው ብለህ የምትለኝ ነው so የዛ ድርጅት ተስፋው የሚታየው በፋይናንሱ ላይ ነው so ፋይናንስ ፋንዳመንታል ምንም ጭቅጭቅ የለው ነገር እሱን ክሊን ማድረግ በስነስራ ዶክመንት አድርጎ ኤክስተርናል ኦዲተር አስመጥቶ በደንብ አስበርብሮ አይቶ ያንዳንዱ ነገር አስተካክሎ መስራት is very important ምንም አይጠይቅም ሌላው ቢዝነስ ስትራቴጂው ኦኬ ቢዝነስ ስትራቴጂው ማለት ስትዘጋጅ የምትፈልገው ወዴት ለመሄድ ነው የምፈልገው የሚለው ስትራቴጂው ዲፋይን መደረግ አለበት ያንን ዲፋይን ካላደረከው ገንዘቡን መጥቶ እንደ ኦኬ ኤክሳይቲንግ የሆነ ካምፓኒ ነው ብሎ ገንዘቡን ቢመጣ የብድር ሰነድም ሆነ የሼርም ሸጠህ ቢሆን ገንዘቡ መጥቶ ምድርም ታረጋው ሶ ስትራቴጂ ዲፋይን መደረግ አለበት ስትራቴጂን ካሁኑ ዲፋይን ስታረግ በኩራት ማለት ነው አሁን በኩራት ቁጭ ብለው ኦኬ you know what ኢትዮጵያ ውስጥ ብዙ ብር ትልቅ ፕሮጀክት ኖርኝ ብዙ ብር ብፈልግ ድርጅቴን በደንብ አድርጌ እስከቃኘሁት ድረስ የኢትዮጵያ ህዝብ ላይ ተማምኜ የድርጅቴን የብድር ሰነድ ወይም ሼር ሸጬ ትልቅ የሆነ ፕሮጀክት realize ማረግ ይችላልው ብለ ተማምነ ለተሰራት ይችላል ተማምነ ማቀፉን እየዘረጋን ያለነው ሌሎች ማገሮች እንደዚህ ነው ተላልቅ ገንዘብ ሬዝ አድርገው ስራ የሚሰሩት ሶ እንደዚህ አይነት ኮንፊደንስ የሚሰጥህን ስራ እየተሰራ ስላለ አንተ ደግሞ ኦኬ ከጣራውም ትንሽ ከፍ ባለ ድሪም አድርገህ ኦኬ ምን አይነት ተላልቅ ፕሮጀክት ልሰራ ይችላልው ያንን ፕሮጀክት ለመስራት ፕሮጀክቱ ምን መምሰል አለበት ውስጡ ምንድነው ፕሮስፔክተሱ ላይ የምትጠየቃቸው ነገሮች ምንድናቸው ያ ዝግጅት ያስፈልጋል በደንብ በዝግጅት ያስፈልጋል ሶ ኢንተርናል ስታፍም ሊሆን ይችላል ስታፍን ማብቃት because የምንጠይቃቸው ሪኳየርመንቶች ቀላል አይደለም አንድ ሊስት ኮንክ every 4 month the authority will be knocking on your door you have to provide financial quarterly report ምንም excuse አይኖርም ማቅረብ መቻል አለበት ምክንያቱም እዚህ ጋር ይሄን የሚያክል ኦፖርቹኒቲ ነው የተሰጠ ያለው ከመላው ማህበረሰብ ፈለከውን ያህል ገንዘብ ሰብስበ ድርጅትን ለማሳደግ ለማብቃት on the other hand ለዛ ለሰጠሰው ደግሞ ኢንፎርሜሽኑ ማቅረብ መቻል አለበት ፋይናንሻል ዶክመንቱ ማቅረብ መቻል አለበት so ይሄ ትልቅ ዲማንድ ስለሚያደርግ ስታፍን ማብቃት መቻል አለበት ማሰልጠን መቻል አለበት then የተለያዩ ደግሞ ስፔሲፊክ ሴክተር ስፔሲፊክ የሆኑ ፕሮዳክቶች ይኖራሉ ሴክተር ስፔሲፊክ የሆኑ ፕሮዳክቶች አን አይቲ ላይ ለሚሰራ ሰው የሚያስፈልገው kind of investment strategy, ምን አይነት ፋይናንሲንግ ነው የሚያስፈልገው versus manufacturing, you know, capital intensive የሆነ versus tourism and hotel industry ላይ ያለ እነዚህ የተለያየ ሴክተርስ ከመሆናቸው አንፃር even the money that they attract ይለያያል ሶርሱ ይለያያል so ሴክተርን አይተ okay is the capital market is a better avenue for me to attract የምፈልገውን ገንዘብ ኢንቨስት አድርጌ ድርጅቴን ለማስፋፋት so ትልቅ የሆነ important የሆነ decision ግን በውቀት እንመን ሌላው ትልቁ ነገር በውቀት እንመን ማለት ያው ሁሉ ጊዜ የሚያናድደኝ ምንድነው ጓደኞቼ ደውሉና ድሮ ጥብቅና ላይ ጠበቃና የመጀመሪያ ዲግሪ ጥብቅና ነው so ሶሎሆነ ነገር ይጠይቁሃልና ኢሹ የተለያየ ኢሹ ሊሆን ይችላል ወይ ስለ ፋሚሊ ሎው ሊሆን ይችላል ስለ ኮርፖሬት ሎው ሊሆን ይችላል ጠበቃ ነው በቃ ዝም ብለ ጠይቀው አይነት ነገር ነው እና ሁሌ ላችኋለሁ እና የመክፈል ወይም ደግሞ ኮምፐንሴሽን የሚባል ሐሳብ የለውም ጠበቃ ደውሎ ሲጠይቁ ስለ ኢንፎርሜሽን እና ሁሌ ላችኋለሁ ቆይ ኢንጂነር ብሆን አርክቴክት ብሆን ለምሳሌ የቤቴን ዲዛይን ስራልኝ ብሉፕሪንት ስራልኝ ብለ መቼም በነጻ ታሰራኝም so sometimes you know financial advice የሚሰጥሰው legal advice የሚሰጥሰው እውቀቱ እንዲሁ ዝም ብሎ ጀነሬት የሚደረግ ይመስላል ወይ I can figure it out አይነት ነገር no እንደዛ አይደለም this a very specific የሆነ ራሱን የቻለ ትሬኒንግ የሚያስፈልገው ኳሊፊኬሽን የሚያስፈልገው እውቀት ነው so make sure advice የምታገኘው ኢንቨስትመንት ላይ በተመለከተ advice የምታገኘው ስለ ስራው እውቀት ያለው experience ያለው ሰው መሆን አለበት ወይ ድርጅት መሆን አለበት so ምን አይነት ስራ ሰራለው ወይም ደግሞ ካፒታል ገበያ ላይ ይቀላቀላለው ወይም ሊስታርጋለው ወደሚለው ከመከዱ በፊት advice የምታገኘው advice because ያንተ subject matter expertise የሆነ ቦታ ላይ ነው እዛ ላይ focus አድርግ አንተ ሌላውን outsource አድርግና ዕውቀት ያለው ድርጅት አምጥተህ ያንን ስትራቴጂህን ማስተናት ማየት ያስፈልጋል so እንደዚህ በግምት የሚሰራ ነገር አይደለም so ብዙ ሰው ይሳሳታል አሁን ለባንክ የሚቀርቡ ዶክመንቶች አሉ የብድር ዶክመንቶች ማን እንደሚጽፋቸው አዱ ነው አንድ አይነት ነገጽ 16 እና ገጽ 30 ይጻረራል I mean ይቃረናል እንትኑ ራሱ እና የሚነግርህ ምንድነው የሆነ ዝም ብሎ just generate የሚደረግ ነገር ነው ባንከሩም አይቶት ይከለክለኛል ብሎ ያስብም so ዮም ሲሄድ በቃ በግምት ገንዘቡ ይምጣ ነው sustainable አይሆንም እንደውም አንድ እዛው ባንኮ ሄድ ኦፊስ አካባቢ የሚጻፍት ብዙ ጊዜ I don't know like officer you're saying that I'm not saying that evaluateም አይደረግም so ነው ማለት so impact የለው ግን ultimately ማንን ነው የሚጎዳው ድርጅቱ ራሱ ይጎዳል ከአቅም በላይ የሆነ ፋይናንስ ወስደ በኋላ ኮላፕስ ታደርጋለ you know so ዕውቀት ባለው ሰው ምን ያለህበትን ደረጃ ይብለ ካፒታል ገበያም ላይ ሆን ይችላል ሌላም ነገር ሊሆን ይችላል really ብዙ የምታየው ነገር ነው ገብቷል ደውለው እንደዚህ ካምፓኒ ላረክ ፈልጌ ነበር ወይ I don't know እንደዚህ litigation ውስጥ ገባ ነው like this is something that expert should you need to consult with an expert ገባ ዝም ብሎ በይስሙላ የምትሰራው ነገር አይደለምና my advice በተለይ ካምፓኒውን ለማሳደግ ለማስፋፋት የሚያስብ ሰው ካለ እዚህ ላይ expertise ያለው ሰው ያንን ሰው attract አድርጎ ከተቻለ part of your team ካልሆነ ግን consultant ቢሆን on board አድርጎ አብሮ መስራት በጣም fundamental ነው I think ብዙ expert value more የታየ የሚሄድ እና ደግሞ ብዙ expertዎች demand ያረገ የሚሄድ ይመስላል እስካሁን ኢኮኖሚውናን ስለማያስገድድ ደግሞ expert በመሆን risk ልትወስድ ትችላለህ ከእንትን ይልቅ I think more professionalism more strong የሆነ corporate governance ኢንትሮዲስ ያደርጋል ቢያስባሉኛም ከመጡ እንግዶች የካፒታል ማርኬት እየተጠበቁ ያሉ እንግዶች መንሽን ያደርጋልን እዚህ ኢንተርቪው ስንሰራ እንደዚህ አይነት ያለው ሰው ነው ካምፓኒው HR ስታዩ እንዳለ በሲስተም ነው ፋይናንሳቸው እንደዛ ነው እና እንደዛ አይነት ብዙ ድርጅቶች በኖር ቁጥር I think ላስትም ያደርጋሉ እንጂ የሆነ ማንዳተሪ ስለሆነ ስታረግና I think ገበያው ዲማንድ ስላደረገ ስታረግ በጣም ይለያይ ይመስለኛል ይሄም የሚያመጣው ብዙ opportunity እንዳለ ሁሉ የሚያመጣቸው ሪስኮች ይኖራሉ እና እነዛ ሪስኮች ምንድናቸው እነሱስ ሚቲጌት ለማድረግ ምን አይነት ኤፈርቶች እየተደረጉ ነው so in terms of risk I think specifically በእኛ በኩል requirement-አችንን አስቀምጠናል maybe ይሄንን ስላደረግን ማርኬቱ ላይ የሚኖረው impact risk ከሆነ በአንድ ጊዜ ዘለህ ክልከላ ውስጥ መግባት ሳኒቲ ነው እዛ ውስጥ አንገባም ምንድነው most probably የሚሆነው step by step ያስተማርክ ያበቃ ያሰለጠንክ አብረህ ነው ከሴክተሩም ከማርኬቱ ጋር አብረህ ነው መሄድ ያለብህ እንጂ ነገ ዳይሬክቲቭ አውጥቻለሁ በተክላላ ዘግቻለሁ ብለብትል ዲስታብላይዝ ነው የምታረገው ኢኮኖሚ ላይ ያለውን አክቲቪቲ ሶ ግን ምንድነው በትግስት ቀስ ይያልክ ያደራጀህ ነው መቴዶ ሶ ለኛ ያንን ነው ሜጀር ሪስክ ብለን ሪስክ ፋክተር ብለን የምናየው ግን ከድርጅቶቹ አኳያ ካየው I think the upside outweighs any risk ውስጥን ማደረጃ ታው ቅድም ያነሳው corporate governance is very important you know corporate governance I mean board ውስጥ እንደው 4-3 independent የሆነ voice ካለ challenge ያደርጋል ዝም ብለ የተሳሳተ መንገድ ይሄድክ ሁሉም እሺ የሚል ከሆነ what's the point challenge የሚያደርግ ሰው ያስፈልጋል okay even አሁን ብዙ የመንግስት የልማት ድርጅቶች board ውስጥ ያይች ከተመሰረተ በኋላ መታየው ነገር አለ ከግል ሴክተር ያሉ የመንግስት መዋቅር ውስጥ ያሉ ሰዎች ፓርቲሲፔት ያደርጋሉ ሶ ምን ይሰጣል ያ ኢንዲፔንደንት የሆነ ቮይስ ኢንዲፔንደንት የሆነ ኦፒኒየን እንድታገኝ ይረዳል ሶ ኮርፖሬት ገቨርናንስ ኢዝ ፋንዳሜንታል then CEO and the senior C-suite staffዎችን በምን አይነት ኤክስፒሪየንስ አላቸው እነሱን ማውቃት ማደራጀት So all of this are very important to be ready. No. It's not necessarily the capital market in which as you are. And the digitum really lack yale neger lemasrat. ሁሉም ሰው ኮምፒውተር እየተጠቀመ ላፕቶፕ እየተጠቀመ አንተ ታይፕራይተር ልጠቀም ካልክ ኦብሶሊት ነው የምትሆነው but the same thing him advanced የሆነ ሴሪ ኢኮኖሚ ዲማንድ የሚያደርገው የዛን ያህል sophisticated የሆነ structure ሊሆን ይችላል ያንን አዳፕት ማድረግ ያስፈልጋል ሪስኩ ላይ I think የላ ሀገር ኢኮኖሚ ላይ ስናይ የዴታ ማኒፑሌሽኖች ይኖራሉ ኢንሳይደር ትሬዲንጎች ይኖራሉ ለኛ አዲስ ስለሆነ ሊመጡ የሚችሉ I think መምጣቱ አስፈልጋጊ ነው ጠቀሜታው definitely high ነው ግን people also ማወቅ አውቀው መዘጋጀት መጠየቅም ሊችሉ ይችላሉ even though intense education in ባይሆን yeah so አሁን specifically ቀደም ያልከው ኢንሳይደር የውስጥ አዋቂ ትሬዲንግ ግብይት ላይ ባዋጁን በተቀመጠው መሰረት ምንድነው ያደረግነው አንደኛ any transaction on the stock exchange happen የሚያደርገውን authority visibility ያለው የሞኒተሪንግ ፕላትፎርም ሞኒተሪንግ ሰርቬላንስ ፕላትፎርም አለ ሶ አንተ ዛሬ ትሬድ አድርገህ በኢንሳይደር ኢንሳይድ ኢንፎርሜሽን አግኝተህ ሼር ገዝተህ አትርፈሃል ሰላም መስሎሃል እንደዛ አይደለም we are going to have we have a system አልጎሪትሙ ምንድነው anomalies pick ያደርጋል residual beneficiary ማን እንደሆነ እናቃለን ለምሳሌ አንተ ብሮከርህ በብሮከር ነው የምትገዛው ግን ብሮከር ምን ያደርጋል KYC-ውን ሲሰራ አንተ እንደሆንክ ፋይናል ቤኔፊሻሪው ሬጅስተር ተደርጓል ሶ የሺ ኤክስፕረስ ነገ ትርፋማ እንደሚሆን ታውቃለህ ቀድመህ ዛሬ ሄደህ 10,000 ሼር ተጨማሪ ብትገዛ በንጋታው ወደ ላይ ከፍ ሲል ከፍተኛ ገንዘብ ነው የምታገኘው ሶ is that we insider trading አይደለም ሶ ምንድነው የምናደርገው እዛ ላይ ስፓይኩን እናየዋለን አንድ ቀን ዲክሌር ከመደረጉ በፊት ሶ ምንድነው you play the tape backwards እና you see ማን የገዛው ኦኬ አንተን የገዛው residual beneficiary ነው ወይ አው residual beneficiary ነው then that becomes a criminal offense ማለት ነው so ለእያንዳንዱ exchange ላይ ለሚኖሩ transactions we will have visibility so የሲስተም ይኖራል ካፕ የምታደርገው okay I don't know 500 ብር difference ወይም 1000 ብር difference ዳታው ላይ spike ላይ ያደርግ ይችላል ግን significant gains ይሆን ወይም ደግሞ company announcement ነገ እንደሚኖር ሲታወቅ ብዙ ቻትሩሞች አሉ እንደዚህ አይነት ሩመርስ ምናምኖች ፍላይ የሚያደርጉበት እሱን ስካን ይደረጋል እሱን አይደንቲፋይ አድርጎ ለኛ ፍሮድ ኢንቨስቲጌሽን ዩኒት አለን ለነሱ ያዘጋጃቸዋል ማለት ነው ከዛ ጊዜ አለን እኛ ምንም እንቸኩለው ነገር የለም የሰረከውን ወይም ደግሞ ያጨረበረከውን ገንዘብ አትበላውም በትክክል ሲስተሙ አይደንቲፋይ ያደርግልናል ሶ then ሌላው ከማርኬቱ ጋር ነው የምትሰራው እንደዚህ አይነት ነገር እና ከብሮከሮቹ so unit አይደለም the team part of the team አንዴ ከተበላሸ market ስለሚሆን እርስ በርሱ self-regulatory organizations ለሚሆን እርስ በርሱ አንዱን ነው ሞኒተር የሚያደርገው ከዛ ሲያልፍ ደግሞ ሲስተሞች አሉ ፕሮቴክት የምናደርግበት ኢንቨስቲጌቲቭ ዩኒት አለን ፍሮድ ኢንቨስቲጌሽን ዩኒት አለን ሰርቬላንስ ዩኒት አለን ኢንፎርስመንት ዩኒት አለን እነዚህ ሁሉ በደንብ አድርጎ በሚናከስ መንገድ ነው ያደራጅናቸው ያለ ነው ስለዚህ አታስቡት ማለት ነው ምንድነው almost 40% የኛ audience ከኢትዮጵያ ውጪ ነው ያሉት እና ብዙ ጊዜ ያው ኢትዮጵያ ላይ ኢንቨስት ማድረግ ይፈልጋሉና ይሄ ትልቅ እድል ይመስለኛል ለነሱ እነሱስ እንዴት ነው ኢንቮልቭ ማድረግ የሚችሉት እዚህ ያለው ጋር ምንድነው ዲፈረንሱ ለሌላስ ከዲያስፖራ ውጪ ለፎሬነር ይከፈታል ኢንቨስትመንቱ ሶ እንግዲህ ማርኬቱ ላይ አሁን ማንኛውም ኢትዮጵያዊ በትውልድ ኢትዮጵያዊ ባንክ ላይ ለምሳሌ ኢንቨስት ማድረግ ይችላል ተፈቅዶለታል የብቻ መታወቂያ እስካለው ድረስ ሶ አሁን ሊስት በካምፓኒዎች ሊስት በሚደረጉበት ጊዜ እኛ ፕሮሞት ማድረግ አንችልም አንድ ሼር ካምፓኒ ተቋቁሞ እኛ አውቶራይዝ ያደረግነው ሼር ካምፓኒ ዲሲ ወይም ኤልኤ ወይ ኒውዮርክ ሄዶ ሼር ግዙኝ ብሎ ማለት አይችልም ኤሲሲ የሴክሪቲስ ኤንድ ኤክስቼንጅ ኮሚሽን የዩኤስ ትልቅ ፋይን ነው የሚያደርገው ሶ እዛ ሄዶ ፕሮሞት ሼር ግዙኝ ምናምን ብሎ ማለት አይቻልም ሶ ለነሱ አይ አገሬ ላይ ያለ ድርጅት አትራክት ያደርገኛል ኢትዮጵያ ውስጥ ያለው የሬጉላተሪ ኦቶሪቲ ሪቪው አድርጎ ፕሮስፔክተሱን አፕሩቭ አድርጎለታል ተስፋ ያለው ድርጅት ነው ብሎ ኢንቨስት ማድረግ የሚፈልግ ሰው of course invest ማድረግ እንደ ማንኛውም ኢንቨስትመንት ባንክ ወይም ሌላ ነገር ላይ ኢንቨስት እንደምታደርገው የተፈቀደ ነው ምንም የሚከለክል ነገር የለም ግን በተለይ ከኢትዮጵያ ውጪ ለሚኖሩ ኢትዮጵያውያን አትራክቲቭ የሚያደርገው ምንድነው ኢትዮጵያ ውስጥ ኢንቨስት ማድረግ ትፈልጋለህ you know ሁላችንም አሁን ካገሮች ለኖርሰው ዳያለማ ኦኬ ኢንቨስት ማድረግ ትፈልጋለህ ጠቅለህ መግባት አትፈልግም ግን you want to have some sort of an exposure አገር ላይ የሆነ ኢንቨስትመንት አገርም ለመርዳት ራስንም ለመጥቀም መታሰባቸው ነገሮች ኖሩ ይችላሉ ያን ጊዜ ምንድነው 10000 ብር ወይ $10,000 ልከህ ኢንቨስት መታረግበት ቢዝነስ የለም አስቸጋሪ ነው አሁን ባለው $10,000 $10,000 ምን አይነት ስራ ላይ አውለዋለሁ ብለህ ከምታስበው አቋያ ግን ሼር ካምፓኒዎች ሊስት በሚደረጉበት ጊዜ ያለህበት ቦታ ቁጭ ብለህ $10,000 $15,000 $10,000 $15,000 ኢንቨስት ልታረግ ትችላለህ የምፈልከውን ድርጅት ስቶክ ልትገዛ ትችላለህ ብሮከርን ኢንስትራክት ማድረግ ብቻ ነው ሶ ካምፓኒውን መቆጣጠር ያንተ ኃላፊነት አይደለም ካምፓኒውን የመቆጣጠር የራሱ ሬጉላተሪ ኦቶሪቲው ነው ሶ an easiest way ቀለል ባለ መንገድ የኢትዮጵያ ማርኬት ላይ ኢንቨስት ለማድረግ ወይም ኤክስፖዝ ለማድረግ ድርጅቶቹ አትራፊ የሆኑ ድርጅቶች ላይ ራስን ኤክስፖዝ ለማድረግ የሚጠቅመው በዚህ አይነት መንገድ ነው ሶ አይ ቲንክ ለብዙዎቹ እዚህ ሀገር ላይ ኢትዮጵያ ውስጥ የሌሉ ኢትዮጵያውያን ኢንቨስት ለማድረግ ሀገራቸው ላይ ሐሳብ ካላቸው ስቶክ ማርኬቱ አንድ ጊዜ established ሲሆን ቁጭ ብለህ በአፕ ኢንቨስት መታረግበት ማዕቀፍ ነው የሚሆነው ሶ ብዙ ማያስቸግርም አናላይዝ አድርገው ኢንቨስት ማድረግ የሚችሉበት ኦፖርቹኒቲ ይኖራል ለፎሬን ኢንቨስተር እንግዲህ የኢንቨስትመንት ሪኳየርመንቱ አለ ኢንቨስትመንት አዋጁ አለ የሚፈቅደው ምን ቦታ ላይ የውጪ ኢንቨስተር ኢንቨስት ማድረግ ይችላል የሚለው ሪስትሪክሽን አለ ሊስት የሚደረጉት ካምፓኒዎች ከየት ምን አይነት ሴክተር ውስጥ ነው ያሉት የተከለከለ ሴክተር ነው ወይስ አይደለም ይሄ ሁሉ እየታየ ዲፋይን የሚደረግ ነገር ነው የሚሆነው ለምሳሌ አሁን የውጭ ሀገር ዜጋ ባንክ ሼር መግዛት አይችልም ሶ እኛም ላይ ባንክ ሼር ባንኮቹ ሊስት ሲደረጉ የነሱ ሼር መግዛት አይችልም አሁን ባለው ህግ መሰረት ወደፊት ሊቀየር ይችላል ሊሻሻል ይችላል የሌላ አግሪካልቸር ላይ ላለ ድርጅት ግን የውጭ ሀገር ዜጋ ኢንቨስት ማድረግ ይችላል የሚከለክለው ነገር የለም ሶ ሊስት ሲደረግኛ ጋም ኢንቨስት ማድረግ ይችላል የሚከለክለው ነገር የለም ሶ ሲሚላር ፓራሜትር ነው የምንጠቀመው ኦሬዲ ኤግዚስት የሚያደርገው ህግና ማዕቀፍ ይዘን ነው የምንሄደው ያንን ፖሊሲ የመቀየር ነው የመለወጥ እኛ ማንዴት የለንም በፕሮክላሜሽኑ በአዋጁ የተሰጠን መብት ይዘን ነው ከሱን ድራይቭ ከሱ ላይ የሚመጡ ህጎችን ነው ድራይቭ ያደረግን የምንሰራው ግን በሀገር ደረጃ የፖሊሲ ለውጥ ሲኖር ሁላችንም ኢምፓክት ያደርገናል ነገ የውጪ ባንኮች ወይም ደግሞ የሀገር ውስጥ ባንኮች ላይ የውጪ ዜጎች ኢንቨስት ማድረግ ይችላሉ ከተባለ እኛም ያንን ተከትለን ሄዳለን ማለት ነው ያ ፕራዮሪቲው ግን አይ ቲንክ ሎካል ማርኬት ነው አይደለ ፎከስ ለማድረግ ያ አይ ሚን አመታት ምታስቡት ሶ ማለት ኢንቨስት ማድረግ ለሚፈልግ ሰው ክፍት ነው ለሎካል ለዶሜስቲክ ማርኬት ብቻ ብለን ሪስትሪክት የምናደርገው ነገር የለም ነገር ግን ሪያሊቲን ደግሞ አንደርስታንድ ማድረግ ያስፈልጋል የውጪ ኢንቨስተር ሲመጣ ዛሬ ገዝቶ ሸጦ በዶላር ይዞ መውጣት ይፈልጋል አይደለም ሶ እኛ የካፒታል አካውንት ሪስትሪክሽን አለብን ሶ እሱን አትራክት አረጋለው ብትል መልፋት ነው የሚሆነው ያንን ስካላስተካከልክ ድረስ የውጪ ኢንቨስተር አምጥቼ ስቶክ ማርኬቱ ላይ ኢንቮልቭ አድርጎ ነገ የሆነ ነገር ሲሆን መውጣት ቢፈልግ ካፒታል አካውንቱ ሪስትሪክትድ እንደሆነ ካወቀው ኢንትረስቱም ማይኖረው ሶ ዶሜስቲክ ማርኬቱ ላይ ፎከስ እናረጋለን ለጊዜው ግን የሚመጣና ኢንቨስት የሚያደርግ ካለ ቀደም እንዳልኩት ክልከላ የሌለባቸው ሴክተሮች ላይ እስከሆነ ድረስ ምንም አይነት ፕሮብለም የለውም ዲ ኢንቨስተሮች ላይ ቀደም somehow አንስተናቸው ነበር ሪቴል ኢንቨስተር ይኖራል ኢንሻ ኢንቨስተር ይኖራል እና ከናንተ አናሊሲስም early adapters የትኛቸው ይሆናሉ ፔንሽን ፈንድስ እኛ ኤክስፔክት የምናደርገው በተለይ የጡረታ ኤጀንሲዎች ሁለቱ ትልቅ ካፒታል ነው ያላቸው ቢሊየንስ ኤቭሪ ኢየር ኢንቨስት የሚያደርጉት እና እነሱ አሁን የመንግስት ግምጃ ቤት ሰነድና የተወሰነ ኢንቨስትመንት በአዲስ በተሻሻለ አዋጃቸው መሰረት ተፈቀደላቸው ነገር ሊኖር ይችላል ግን የካፒታል ገበያ በደም ተቋቁሞ ሊስት የሚደረጉ ድርጅቶች ሊስት ከተደረጉ በኋላ የፔንሽን ፈንድስ የትም ቦታ ቢሆን ፔሸንት ካፒታል ስለሆነ ኢንስቲትዩሽናል ኢንቨስተር ሆነው ከፍተኛ መዋለ ንዋይ ኢንቨስት ሊያደርጉ የሚችሉት እነሱ ናቸው ሶ አንደኛው ተስፋ የምናደርገው ፔንሽን ፈንዶቹ ነገሩ ሪፎርምም ላይ ስለሆነ ያሉት አብረንም እየሰራን ምንሰራቸው ነገሮችም አለ ያን አዳፕት ያደረጉ የሚሄዱ ይሆናሉ ሌላው ባንኮች ኦፍ ኮርስ ኢንሹራንስ ኤንቲቲስ ኤክሰስ ሊኩዊዲቲ ሲኖራቸው ብዙ ዚ ማርኬት ላይ ፓርቲሲፔት ያደርጋሉ ብለን እናስባለን ሌላ ምንድነው የኢንቨስትመንት ፈንዶች ራሳቸውን ስታብሊሽ የሚያደርጉ ይኖራሉ ለምሳሌ አሁን ኮሌክቲቭ ኢንቨስትመንት ስኪም የሚባል አለ ሶ ያ ኮሌክቲቭ ኢንቨስትመንት ስኪም ማለት ምንድነው እያንዳንዱን ሼር ሄደ ይሄኛው ላይ ኢንቨስት ላድርግ ይሄኛው ላይ ብለ ከማለት there will be certain scheme ልክ እንደ ቁብ ሰብሰብ ብሎ የሚደራጅ ነገር ይሆንና ያንን ፕሮፌሽናል የሆነ ፈንድ ማኔጀር ነው ማኔጅ የሚያደርገው አንተ እሱ ላይ ኢንቨስት አደርጋለህ ያ ሄዶ ኢንቨስት ያደርጋል ኤኩሪም ዴትም ሊሆን ይችላል ኢንቨስት ያደርጋል በዛ ኢንቨስትመንቱ የሚመጣው ሪተርን ባስገባው ገንዘብ አማውንት ሼር ዲቪደንዱ ይደርሳል ማለት ነው ፔአውት ይደርሳል ሶ እንደነዚህ አይነት ሲደራጁ እንደዚህ አይነት ሲአይኤስ ሲስተሞች ሲደራጁ ሄደው ምንድነው የሚያደርጉት because ብዙ ገንዘብ ፑል ማድረግ ስለሚችሉ significant የሆነ ሮል ይኖራቸዋል ማርኬቱ ላይ ከዛ ደግሞ real estate investment trust የሚባሉ አሉ እነዚህ real estate ላይ ነው ፎከሳቸው revenue generate የሚያደርግ በኪራይ generate የሚያደርግ revenue generate ላይ ያደርግ የሚችል real estate ላይ ነው focus የሚያደርጉት ብዙ ጊዜ እነሱም የሪል ስቴት ካምፓኒ እንደ ሪል ስቴት ዲቨሎፕመንት ፕሮጀክት ይዘው ይመጣሉ usually አንከር ኢንቨስተሮች ያገኛሉ ለምሳሌ IFC ይመጣና አልፑርን 20 ሚሊዮን 30 ሚሊዮን ብሎ ይላል FDB ይመጣና እንደዚህ ይላል አንከር ኢንቨስተሮቹ የሚያስፈልጉት ምንድነው ዶክመንቱን ያጠኑትና የዲቨሎፕመንት አስፔክትም ስላለው እዛ ላይ መጥተው significant amount ኢንቨስት ያደርጋሉ እነዚህ ፕሮዳክቶች ሊስት ይደረጋሉ አትራክት ያደርጋሉ ብዙ ኢንቨስተር ሶ ግን የመጀመሪያ ፕራዮሪቲ as an institutional investor ብለን የምናያቸው ፔንሽን ፈንዶቹ ናቸው ከዛ ሌሎች ኢንስቲትዩሽናል ኢንቨስተርስ ኦፍ ኮርስ through time ዲቨሎፕ እያደረጉ ይመጣሉ ሪቴል ኢንቨስተሮች ሪቴል ኢንቨስተር እሱ ነው በቃ ቤዛችን እሱ ነው 350 ሺህ ቅድም እኮ ያልኩ ሪቴል ኢንቨስተር ነው ኢንስቲትዩሽናል ኢንቨስተር የምትለው አሉ ለምሳሌ አሁን የአዲስ አበባ ዩኒቨርሲቲ መምህራን ማህበር የሆነ ባንክ ላይ significant share ያላቸው አሉ እንደዚህ በማህበር ያሉ አሉ ግን ከዛ ባለፈ በርካታው ማህበረሰብ ነው ኢንቨስት የሚያደርገው ሶ ሪቴል ኢንቨስተር 350 ሺህ ከዛ ደግሞ አክሰሱ ኢዚ ሲሆንለት በተለይ በሞባይል ፎን ላይ ሞባይል ፎን ተጠቅመህ ስማርትፎን ተጠቅመህ አክሰስ ማድረግ ስትችል ብሮከርህን በተለያየ ቻናል ማግኘት ስትችል ለምሳሌ አሁን ኮመርሻል ባንክ ኦፍ ኢትዮጵያ 1900 ምናምን ብራንች አለው በአጠቃላይ ሀገራችን ውስጥ ሶ 1900 ምናምን ብራንች ውስጥ ብሮከር ሰርቪስ ቢሰጥ እንግዲህ የሌለበት ቦታ የለም ኮመርሻል ባንክ ሶ በያለበት ቦታ ያለ ሰው የ100 ብርም ይሁን የ10 ሺህ ብርም ይሁን የ20 ሺህ ብርም ቢሆን ሼር መግዛት ከፈለገ እዛ ብሮከሩ ጋር ሄዶ ራሱን የቻለ የሰፈሩ ኢንስቲትዩሽን እኮ ነው ኮመርሻል ባንክ ያለበት ቦታ ሶ እዛ ሄዶ ኢንቨስት ማድረግ ይችላል ሶ ሪቴል ኢንቨስተሩን approach attract manadergebet ብዙ መንገዶች አሉ distribution channels ይኖራሉ so part of the investor education አንዱ እሱ ነው ሁለተኛ internet penetration እየሰፋን ያለው mobile penetration እየሰፋን ያለው እሱም ይጠቅመናል ሌላ ባንኮቹ በራሳቸው branch በራሳቸው distribution outlets የሚሰጡት ሰርቪስ ይኖራል ምንድነው ግን በተለይ በጣም ትልቅ ቻሌንጅ ይገጥማል ብዬ ማስበው አንድ ነገር ያልነበረን ነገር I mean ከዚህ በፊት ነበረ ግን ለረጅም ጊዜ የቆመን ነገር እንደ አዲስ ነው እየተጀመረ ያለውና በዚህ ባለፉት አመታት ከጀምራችሁ ጀምሮ ምንድነው የገጠማችሁ ቻሌንጆች ቻሌንጅ ጧት ተነስተ እንደው ምንም ስራ ባትሰራ ቻሌንጅ ይገጥማል ግን ሜጀር ቻሌንጆች ግን ምን መሰለኝ usually እንደዛ በያላስብም አሁን ቻሌንጅ ብትለኝ I don't remember any challenge solve ያላረኩት ቻሌንጅ የለም ወይም solve ያልተደረገ ቻሌንጅ የለም ሶ እኔ ዱዌል አላረግም እሱ ላይ ያ ትላንትና በጣም ከባድ ቻሌንጅ ነበር ከቲሙ ጋራ እንደዚህ ማድረግ አለብን የሆነ ቅዳሜ የተሰጠን አሳይመንት ነበረ መስራት የነበረብን ዊኬንዱ ሰራን ትላንትና ተነጋገርን ዛሬ እዚህ ከመጣጥ በፊት ዴሊቨር አደረግልን አልቋል ያ ገዘ ስለዚህ አላስበውም ግን ቅዳሜ ለታ በጣም ትልቅ ቻሌንጅ መስሎ የሚታይ ነገር ነው ሶ በእኛ ስራ ላይ I don't know my life outlookም ሊሆን ይችላል ብዙ ጊዜ ቻሌንጁ ላይ ዱዌል አላረግም አሉ ማለት ቻሌንጆች አሉ ምልህ you know ኢንተርኔት መብራት መንገድ ፋይናንስ ታለንትድ ይሆነ ማለት ለደረድሮች ይችላል ይሄ ሁሉ ግን ሰርማውንት የምታረገው ቻሌንጅ ነው እና እስካሁን ድረስ በዚህ እንትን ልበለው እስካሁን ድረስ ማሸነፍ ያልቻለው ወይም ደግሞ ኦቨርካም ማድረግ ያልቻለው ቻሌንጅ አላጋጠመንም በጣም ጥሩ ነው ሌላ ሰው ብዙ ነው የሚዘራዝረው solution ላይ ፎከስ ማድረግ ነው አገባ ቻሌንጅስ ስትል በነገዜ ማጥፋት ነው I agree so ይሄንን ስትሰሩ የተለየ አፍሪካ ሀገሮች ላይ at least የውጭውን ከኛ ጋር ለማያያዝ ለሚያስቸግር አሰስ ኢቫሉዌት ያደርጋቸው ብዙ ሀገሮች ሊኖሩ ይችላሉ አንዳንዶቹ ሊስት ያደረጉ ካምፓኒዎች ቁጥራቸው በጣም ትንሽ ነው እንዳልከው የኛ እንዳውም ይበዛል ማርኬቱን ባይኖር በነበረውና so I think ኋላ መጀመር የሚያግዘውም እነዚህ ነገሮች መማር ይችላልልና ሌላ አፍሪካ ሀገሮች ላይ ወርክ አውት ያላረጉ ፌል ያረጉ የተማራቻቸው እንደለሰን እኛ ውስጥ እንዳይሆነ የተባለው አለ ወይ ከዛብ ደግሞ አስፓየር ምናረጋቸው ጥሩ የተማርናቸው ሌሎች አፍሪካ ሀገር ላይ ተማሳይ እንትኖች so አሁን የኬንያ የናይሮቢ ስቶክ ኤክስቼንጅ ብትመለከት 80% of market capitalization Safaricom ነው so ምን ማለት ነው በአጠቃላይ የማርኬት ካፒታላይዜሽን ማርኬት ካፒታላይዜሽን ማለት አውትስታንዲንግ ሼር መሸጥና መገዛት የሚችለው ሲባዛ ዛሬ ባለው የሼር ዋጋው ማለት ነው that's market capitalization total market capitalization of Nairobi Securities Exchange 80% Safaricom ነው 80% ሌላው ደጋፊ ነው ማለት ነው ሶ እንደዚህ አይነት ማርኬት ምንም ይሄን ያህል እንግዲህ 1964 ነው የጀመሩት ሶ ዴፕት አለው ወይ ኤኩሪስ ማርኬቱ ምናምን ብትል በዛ ብቻ ከገመገምከው ብዙ እንትን ኤክሳይት የሚያደርግ አይደለም ነገር ግን የብድር ማርኬታቸው ግን ብትመለከት ብዙ ኮርፖሬትስ የብድር ሰነድ ይሸጣሉ መንግስት የዴፊሲት ፋይናንሱን ብሪጅ ለማድረግ ከማርኬቱ ላይ significant amount of resource mobilize ያደርጋል so ይሄ ሁሉ ስራ ዝም ብለ ኢኩሪ ማርኬቱን ብቻ አይተህ ልትገመግመው ትችላለህ ግን በተያያዥ ደግሞ ብዙ የሚሰሩ ነገሮች አሉ so ለኛ ትልቁ የተማርነው ምንድነው yes it's exciting it's very fancy to say okay አንድ ሺ ካምፓኒ ሊስተደረገ ማርኬት ካፕ ይሄን ያለው ምናምን የሚለው ነገር ከዛ ባለፈ ግን የካፒታል ማርኬት ኢኮሲስተም ብዙ ዲሲፕሊኖች ይዞ የሚመጣ ስለሆነ ከፋይናንሻል ሴክተሩ ጋራ ከማክሮ ኢኮኖሚው ጋራ ብዙ ዲሲፕሊን ይዞ የሚመጣ ስለሆነ የተለያየ ነገሮች ማየት አለብን ያለው ሶ ለዚህ ትልቅ ትምህርት ያገኘ ነው ካዛብላንካ ኤክስቼንጅ የሞሮኮ ኤክስቼንጅ I mean 1929 ላይ ነው የተቋቋመው 1929 obviously you know what happened አው ግን ምንድነው happen ያደርገው look the financial crisis US ውስጥ happen ያደረገበት አመት ላይ ነው እነሱ የተቋቋሙትና ሶ ሁሉ ጊዜ እዛ ያየነው ነገርና በጣም ሁሉ ጊዜ ልንወስዶ የፈለግነው ምንድነው የዴት ማርኬቱ የብድር ሰነድ ማርኬቱ በጣም ዲቨሎፕ ያደረገ ነው እና አሴት ማኔጅመንት ካምፓኒዎቹ ቮልዩማቸው ላይክ I think ካልተሳሳትኩ $50 ቢሊዮን ወርዝ የሚያደርግ ትራንዛክሽን ነው የሚያደርጉት they're huge So, yet in the Zianet Botauchlai, identify Yadragan, Yemen Maracho, Zunagrochalu. Lelak Demlen South Africa, Austin by Hon, Malaysia, Bethelek Islamic product, Islamic Sharia compliant product Tuchgara, financial product Tuchgara, Bzus Ras Lesaru, but Ambuzuman Marbet market, no, even Kenya Ambaker, Yasuksuk Bond. Issue adergwal wem issue li adergu no authorization agenyu ka capital market authority ka Kenya so yandandacho yerasacho yone unique characteristics alacho Ethiopia degmo berasachin unique miadergen characteristics alle andenyaw qedem indalku yellem yetemakale terebeza yellem exchange yellenim inji 350000 saw already share some 18 bank 18 insurance ድርጅት እና 30 bank ላይ አለው ሌሎችም አሉ የሼር ካምፓኒዎች ያው ትላልቅ ስላልሆኑ ነው እንጂ ሶ ይሄ ማለት አክቲቭ ትሬድ የሚያደርግ ብለብትል ብዙዎቹ ኤክስቼንጆች ላይ የሆነ ከ100 እና ከ150 ሺህ የበለጠ አይደለም ሶ ብዙ ኦፖርቹኒቲው እንዳለ ያሳያል ዳይናሚዝሙም እንዳለ ያሳያል ሶ you know household names የሆኑትን private companies list ማድረግ ሲጀምሩ you know በስም መናቃቸው ማለት ነው እነሱ list ማድረግ ሲጀምሩ የመንግስት የልማት ድርጅቶች list ማድረግ ሲጀምሩ በርካታ የብድር ሰነዶች list ማድረግ ሲጀምሩ you know የሴቪንግ ካልቸር ያለው ሶሳይቲ ስለሆነ ያንን saving culture ወደ investment culture ለመቀየር በጣም support ያደርጋል you know ለክፉ ቀን ብሎ you know በሆነሽ ቦታ ሸጎት ተደርጎ ይቀመጣል አለም saving culture ነው ሶ ያንን saving culture ኦኬ ወደ investment culture እንዴት ነው የምትቀይረው investment culture-ውን ለማምጣት ኢንቨስተሩ እንዴት አድርጌ ፕሮቴክት አድርጋለሁ የኛ ስራ ነው የሚሆነው ከዛ ካምፓኒዎቹ ሊስት በሚደረጉበት ጊዜ የዛኑ ያህል አትራክት ያደረገ ይመጣል ማለት ነው ታክስ ፖሊሲውስ ምን ይመስላል አሁን ለሰይ አንድ ሰው 1000 ገዝቶ 1100 ቢሸጥ 30 ብሩን Taxi kaflal ways and date mindno ye gainu yeah so ahun ballo hig meseret corporate gains tax makfal yalleb yinoral lelochum tayaj taxoch allu so in principle tax tax mikafalbet mikniyat allo ka tax kemisebeseb no ngri mengist limat miyalemaw ብዙ ስራ የሚሰራው ስለዚህ በአይዲዮሎጂ ደረጃ ታክሱ መቀነስ አለበት እና የሚለው ነገር ላይ ብዙም አይጥመኝም ግን ማርኬቱን ኢኔብል ለማድረግ ማርኬቱን ፋንክሽን እንዲያደርግ ባሪየሩን ለመቀነስ ታክስ ደግሞ ምንድነው ኢንስትሩመንት ነው አሁን አንድ ጁሪስዲክሽን ላይ ምን ይሉታል ታክስ በሲግኒፊካንት ይቀንሰዋል ሊስት ለሚደረጉ ካምፓኒዎች ምንድነው ያሉት ኢትስ አ ሰብሲዲ ለነዚህ ካምፓኒዎች ምን ሰጠው ሰብሲዲ ነው so that disclose ማድረግ እንዲችሉ ራሳቸውን so ምንድነው ሊስት ካደረክ 20% ነው ታክስ የምትከፍለው total corporate gains tax ብለን እናስበው ሊስት ካላደረክ ግን 30% ነው so I'm giving up that 10% as a subsidy to your company so that ማርኬቱ ላይ ስትወጣ ግልጽ ትሆናለህ ፋይናንስን corporate governanceን ሁሉንም ነገር ግልጽ ታደርጋለህ so ለሱ ሰብሲዲ እየሰጠው ነው ብለው ነው የሚያስቡት so ከዛ ማዕቀፍ በዛ ማዕቀፍ ነው እኛም እየሰራን ያለ ነው so identify ያደርግናቸው አራት የታክስ አይነቶች አሉ እነዚህ የታክስ አይነቶች ከገንዘብ ሚኒስቴር ከኛ አንድ ቲም ሆኖ እየሰራን ያለው የትኞቹ ናቸው ለካፒታል ገበያ እንቅፋት የሚሆኑት የካፒታል ገበያ ለማሳደግ መንግስት ለተወሰነ ጊዜ ቢተዋቸው ጥሩ ኦፖርቹኒቲ ክሬት ሊያርጉ የሚችሉት የሚሉትን identify አድርገን ዲስከስ ያደረግን ነው so launch ከመደረጉ በፊት exchange የተወሰኑት ላይ I'm sure ማሻሻያ ይኖራል የሚል ሐሳብ አለኝ of course የኔ ማንዴት አይደለም የገንዘብ ሚኒስቴር ማንዴት ነው ገንዘብ ሚኒስቴር ይሄንን አይቶ በሚወስነው መሰረት ምን ሄድበት ይሆናል ግን identify አድርገን እየሰራን ያለነው አንዳንዶቹ ላሰራርም አመቺ አይደሉም የታሰበው አንድ ሰው አንድ ሼር ገዝቶ በ30 ሰከንድ ውስጥ 8 ጊዜ ሊሸጥ ይችላል ያንን አንቲሲፔት ያደርግም የታክስ ኮዱ ሶ ያንን ማስተካከል ያስፈልጋል ኦኬ ፌር የሆነ አካሄድ ማርኬቱን ፕሮሂቢት በማያደርግ መንገድ እንዴት አድርገን እንስራ የሚለውን እየሰራን ያለነው ሌላኛው ይሄ የሴኩሪቲዎቹ እንትናቸው ዋጋቸው ሲወጣ አሁን የባንክ ኢንትረስት አለ ኮንሲደር የሚደረገው የተለያየ ፋክተሮች አሉ አንድ ሰው ካፒታል ማርኬት ላይ ገንዘቤን ላስቀምጠው ኢንቨስት ላድርግ ወይ አላድርግ ሲል ያገሪቱ የኢንፍሌሽን ሬት ይኖራል እና የሆነ ተውት አለ ወይ ዛ አካባቢ የሴኩሪቲስ ኤክስቼንጅ ፕራይሲንግ ጋር በተያያዘ So የሼር ካምፓኒ የስቶክ ፕራይሱ ሊስት ከመደረጉ በፊት ቀደም ስለ እንደነበረው ቡክ ቢልዲንግ ፕሮሰስ የሚባላል ሲስተም አለ በተቻለ መጠን you try to create a consensus as to the average price ከፍተኛ ዝቅተኛ ማካከለኛ በሚል institutional investors መጀመሪያ ቅድሚያ የምትሰጣቸው ኢንቨስተሮች ዲቨሎፕ የሚያደርጉት ፕራይስ ይኖራል አይሱ ካልሆነ ደግሞ ማርኬቱ ላይ ስትሄድ የሆነ ሴት የሆነ ፕራይስ ካምፓኒው ራሱ ዲተርሚን ያደርግና አፕሩቭ ሲደረግለት ያንን ሊስት ያደርጋል usually try to አሳንሰ ነው መቅረብ የምትፈልገው ምክንያቱም 10 ብር ያወጣል ብለ ካሰብክ 7 ወይ 6 ታረጋውና ልክ ኦፈር ስታረጋው ማርኬቱ ላይ የገዛው ሰውዬ 3 4 5 ማትረፍ ሲጀምር ቫልዩም በዛን ያህል ይጨምራል so usually እንደዛ ነው የሚያደርጉት ያንን ፕሮሰስ የሚሰራው ኢንቨስትመንት ባንኩ አድቫይዘሩ ምኑ ነው እኛ ዋጋው ሄሞን አለበት መሆን የለበትም የሚለው ውስጥ አንገባም የኛ ኃላፊነት አይደለም ይሄ አካሄዱ ግን ትክክል ነው ወይ ቡክ ቢልዲንግ ፕሮሰሱ ትክክል ነው ወይ ከዛ አሎትመንት ስትራቴጂ ደግሞ የሚባላል ምንድነው ኦቨር ሰብስክራይብ ያደርግ 10000 ኦፈር አድርገ 20000 ሰው ቢፈልገው how do you allocate ሼሩን እንዴት ነው allocate የምታደርገው ምክንያቱም ፕራይሱን ኦሬዲ ሴት አድርገዋል ሶ ይሄንንም አሎትመንት ስትራቴጂ ፕሮስፔክተስ ውስጥ መታስገባው ነው ማለት ነው ሶ ይሄንን ነገሮች ሬጉሌት እናደርጋለን ከዛ ባለፈ ማርኬቱ 1 ብር ነው 2 ብር ነው 3 ብር ነው የሚለው መጨረሻ መናገሩ ስለማይቀር አንተ ሄደህ አንደር ሰብስክራይብ ልታረግ ትችላለህ ኦቨር ሰብስክራይብ ልታረግ ትችላለህ ዛሬ ስፓይክ አድርጎ ነገ ሊወርድ ይችላል ሶ ይሄ ማርኬቱ በራሱ ሬጉሌት የሚያደርገው ነገር ነው የሚሆነው ኦኬ የብድር ሰነዱ ላይም እንደዛ ነው ኢንትረስት ለምስ አዎ የብድር ሰነዱ ራሱ ሰውየው ነው የሚወስነው ወይም ድርጅቱ ነው የሚወስነው ያዋጣኛል የሚለውን ግን ኦፈር ሲያደርግ ማለት ባየር ሰንስ ቴክስ ቱ ታንጎ አይደለም አንተ ብቻ አስሎ አንተ ዊሊንግ ሴለርስ ኮንክ ድረስ ዊሊንግ ባየር ደግሞ ያስፈልጋል ዊሊንግ ባየሩ በዚህ ያዋጣኝም ካለ of course adjust ማድረግ አለበት ግን usually ምንድነው ዕውቀት ያልኩ እንግዲህ ዕውቀት ያላችሁ ሰዎች ምለይን ነው የብድር ሰነዱን sound of ማድረግ ይጀምራሉ authorize ከተደረጉ በኋላ you know we have a 10 billion ብር የ10 አመት tenure ያለው we're looking at a coupon rate of I don't know 9% 8% what's the market ምንድነው ማርኬቱ ምን ይመስላል ለምሳሌ ሪስክ ፍሪ ብለህም ታስበው የመንግስት ትሬጀሪ በ9% እየተሸጠ ከሆነ ማንም መጥቶ አንተ ጋር በ7% አይገዛም you know so ከዛ ከፍ ማድረግ መቻል አለ በሪተርኑን so ይሄንን ሁሉ ሜትሪክሱን አይቶ ሰርቶ coupon rate ይሄ ቢሆን በዚህ ጊዜ maturity በዚህ ጊዜ ቢሆን ቀደም እንዳልኩ ቡሌት ፔመንት ባንድ ጊዜ ቢሆን ይችላል ወይስ ደግሞ በየተወሰነ ጊዜው ቢከፈል ይችላል ሚሊዮን ሁሉ የሚያዘጋጀው ኢንቨስትመንት ባንኩ ኢንቨስትመንት አድቫይዘሩ ይሆናል ያንን እኛ ስንመለከት ቀደም እንዳልኩ ሜሪት ውስጥ አንገባም ያዋጣል አያዋጣም እኛ ስራ አይደለም ያዋጣል አያዋጣም የኢንቨስተሩ ስራ ነው እኛ ያዋጣል ወይስ አያዋጣም ሚሊዮን ለመወሰን በቂ ኢንፎርሜሽን አለ ወይስ የለህም ነው ስራችን ሶ ያንን ነው እኛ የምናየው so የብድር ሰነዶችንም ሲሆን ቢሆን እንደዛ በዛ መንገድ ነው የምንሄድበት የካፒታል ማርኬቱን እንዴት ወደፊት አሁን 2000 በዚህ አመት ይጀምራል ብለናልና ከጥቂት አመታት በኋላ ምንድነው ኢንቪዥን የምታደርገው ማርኬቱ ምን ይመስላል so ሁሉ ነገር ከተሳካ በፕላናችን መሰረት ከሄድን at least የተወሰኑ የመንግስት ልማት ድርጅቶች የተወሰኑ ደግሞ የግል ድርጅቶች ሊስት ተደርገው ትሬድ የሚያደርጉበት ከፍተኛ የሆነ ገንዘብ ከማርኬቱ ላይ ሬዝ አድርገው ፕሮጀክቶቻቸው ማስፋፋት የሚችሉበት የብድር ገበያው በተለይ የብድር ሰነድ ገበያው በሂውጅ ትልቅ ህልም ኖሯቸው ትልቅ ኢንቨስትመንት አቅም in terms of personal አቅም የድርጅት አቅም ኖራቸው የፋይናንስ ጥረቱ ወይም ደግሞ የፋይናንስ ስርዓቱ ስለማይፈቅድ ዝም ብሎ ዶላር ተጎትቶ የቀሩ ፕሮጀክቶችን በካፒታል ገበያ ላይ ተመስርተው ሬዝ በሚያደርጉት ፋይናንስ እንደነዚህ አይነት ነገሮች ላይ ትልቅ ኢንቨስትመንት ሊመጣ ይችላል የሚል ሐሳብ ነው I mean kind of vision ያለው ግን at least ሌላው ትልቁ ቀደም ያነሳውት በእኛም እይታ ውስጥ ያለው ሊስት ማድረጉ የብድር ሰነዱ ሁሉ ኤክሳይቲንግ ነው ራሱን የቻለ ሰክሰስፉል የሆነ ማርኬት ክሬት ማድረግ ይችላል ነገር ግን 30ዎቹ ባንኮችና 18ቱ ኢንሹራንስ ካምፓኒዎች ላይ ያየነውን ሰክሰስ በሌላም ሴክተር ላይ ሪፕሊኬት ማድረግ እንችላለን ሶ ሄል ስለ ሊስቲንግ አይደለም ስለ ብድር ሰነድ አይደለም አዲስ ካምፓኒ ፎርም ከማድረግ አኳያ ነው አዲስ ካምፓኒ ፎርም ከማድረግ አኳያ በደንብ ከተቆጣጣርከው እንዴት ሰክሰስፉል እንደሚሆን ታያዋለህ ሶ በደንብ ተቆጣጣርከው ሼር ካምፓኒ ዛላይ ቪዥኑን በደንብ አድርጎ ዲፋይን አድርጎ ገንዘቡ የት ላይ ነው የሚለው ነገር አስተካክሎ ካስቀመጠና ጥሩ ፕሮሞተሮች ይዞ ስፖንሰሮች ይዞ ወደ ስራ ቢገባ can you imagine in 5-6 years and 4-5 giant ልክ እንደ ባንኮቹ አግሪ ሴክተር ላይ ቴክኖሎጂ ላይ ማኑፋክቸሪንግ ላይ ቱሪዝም ላይ ቢኖረን I think that's a huge success ለኛ እንደ በሀገር ትልቅ ሰክሰስ ነው የሚሆነው እና ይሄን መኖሩን ደሞ ሲያቅ ቀደም እንዳልኳችሁ በልብ ትላልቅ ነገር ማሰብ ትጀምራለህ all of a sudden ዝም ብለ በ100 ሺህ ብር ይዘው የነበረውን ሐሳብ 1 ቢሊዮን ታረጋዋለህ successful ሲሆን ደሞ ማርኬቱ 5 ቢሊዮን ታረጋዋለህ ማርኬቱ ሪአክት ያረጋላ ይነግራል ማይዋጣ ከሆነ አንድም ብር አታገኝም ያዋጣል ብሎ ካሰበና ሪስክ ወስድበታለው ካለ based on your past experience እና prospect ጥሩ ነው ካለ ደሞ የዛኑ ያህል ሪዋርድ ያረጋል ገንዘቡን ወደ አንተ ቻናል ያረጋል ከዛ ቅድም ያልኩ ነው 50 ሎሚ ለአንድ ሰው ሸክም ነው ለ50 ሰው ጌጥ ነው ሶ 5 ቢሊዮን አንድ ሰው ቢከስርና 500,000 ሰው ቢከስር ታመዛዝ ነው ሸክሙ ያንሳል የዛኑ ያህል ኢንቨስትመንት ነው ሪስክ አለው ሲሳካ ደግሞ አስቦ የዛኑ ያህል ኢምፓክት ይኖራል ልክ እንደ ባንኮቹ እንደ ኢንሹራንስ ድርጅቶቹ ሶ ያው ብዙ ቀዳለ እነዚህ ነገሮች at least መስመር ካስያዝንና የተወሰነ ደረጃ ከደረሱ I think it would be a great success ብዬ አስባለሁ እኛም እንዲሳካልህ ምኞታችን ነው I think በኮንተንት በሌላም ኮንትሪቢዩት እናደርጋቸው ነገሮች ይኖራሉ maybe ወደ የመጨረሻው ሁለት ጥያቄዎች ከመሄዳችን በፊት ካፒታል ማርኬትስ ላይ ከቨር ያላረግ ነው important ፖይንቶች ካሉ ማንሳት እንፈልጋለን so I think ብዙ ነገር ከቨር አድርገናል ግን ምንድነው እውቀቱ አብሮ ሚዳብር ነገር ነው የካፒታል ገበያ ባንድ ጊዜ ሁሉም ግልጥልጥ የሚል ነገር አይደለም በፔሽንስ በጥናት ነገሮችን በመስማት በማየት ዲቨሎፕ የሚደረግነስ ናተሮክ ሳይንስ ምንም ይኛል sophisticated complicated የሆነ ኮንሰፕት አይደለም ግን ቃላቶቹ ምኖቹ ስፔሲፊክ ስለሚሆኑ ሊያደናግሩ ይችላሉ ሶ እዚህ ላይ ኢንተረስት ያለው ሰው keep at it እኛም ኮንቴንቶች አቬል እናደርጋለን ትሬኒንጎች አቬል እናደርጋለን we'll go out there and then try to preach the gospel of capital market as much as possible ግን በተቻለ ደግሞ መጠን ብዙ ኮንቴንት አለ YouTube በለው ምን በለው I mean there's enough content there now ዛሬ ሃይ ስኩል ያለ ዛሬ ዩኒቨርሲቲ ገና ፍሬሽመን የሆነ ግራጁዌት ሲያደርግ ፋይናንስ ላይ ኢኮኖሚክስ ላይ ህግ ላይ አካውንቲንግ ላይ የሚሰራ ሰው this is their future opportunity ስራቸው እዚህ ጋር ነው የሚሆነው ሶ ካሁኑ ዲቨሎፕ አድርጎ ታለንቱ መቀጠሉ እኛም ሰፖርት እናደርጋለን ቅድም እንዳልኩት ቢሮአችን ክፍት ነው ለተወሰኑ አመታት አድቫይዘር ሆነ ሰርታል ፋይናንስ ሚኒስቴር ላይና በዚህ ጊዜ የተማርካቸው ስለ ኢትዮጵያ ኢኮኖሚ ያያያቸው ነገሮች ያያያቸው ፖቴንሻል ቻሌንጆች ምን ይመስላሉ ሶ ያው ቅድም እንዳልኩ ነው ሶ ከኢትዮጵያ ከመሄዴ በፊት 18 ዓመት ድረስ ኢትዮጵያን የኖርኩት ከዛ በኋላ ከ20 ዓመት ነው ከ19 ዓመት በኋላ ተመለስኩት the past 5 years አገሬን በደንብ እንዳቀርቶኛል መንግስት መስሪያ ቤት መስራት አገሬን እንድታቅ ገመናህን እንድታቅ በደንብ አድርጉ ጥሩ ትምህርት ቤት ነው አንዴ ተማርኩት ሀገር ራስ ኢትዮጵያ ደሃገር እንዳልሆነች በግልጽ ነው ያያየሁት ደሃዎቹ እኛ ነን እንጂ ሀገሪቷ ደሃ አይደለችም ሶ በየቦታው በህርክበት ቦታ ያለው ፖቴንሻል በህርክበት ቦታ ያለው ኦፖርቹኒቲ የኮኦርዲኔሽን ችግር የዚህ ችግር የዛ ችግር ነው ደኋላ የሚጎትተን እንጂ በሀገር ደረጃ ምን አይነት አቅምና ፖቴንሻል እንዳለ ማወቅ እንድችል አድርጎኛል ለኔ at least ያን አይነት opportunity እንዳለ ደሞ ስታቀው በተስፋ ተሰራለ ይሳካል ነገ ብለ ተሰራለ ኢትዮጵያ አልፍላታል ብለ ተሰራለ ሶ መንግስት መስሪያ ቤት ገንዘብ ሚኒስቴር መስራቴ በጣም የጠቀመኝ እሱ ነው ከዛ ቢሮክራሲው መማር ቀላል ነገር አይደለም trust me ሁሉ ግሬ ጸጉር አልነበረኝም ስመጣ በመጣባለ ያወጣው በጣም ብዙ እሱ ነው ቀላል ነገር አይደለም ሶ ቢሮክራሲው መማር ግን ቢሮክራሲው ምንድነው ያበቃል Nya survive manadergo unda hagar continue manadergo bureaucracyun kandetulu do dandetulu de master alaf sila melichillo. So ito senech bureaucracy inde mar honyallo. So ito senech tarik ito senech terrekt nega ikaral maletno. So ye telecom liberalization sra sende sra zalai sra hausra kabureaucracy gariyallo inde target chigurochin defetta. Mikatlo lela chigri miagat mososi meta no ndezi bitfetaw tichilalle bile yan nditmakrew yan nditnegraw iredahal so ከዛም በየመንግስት መስሪያ ቤቱ ያው ደሞዙ መታወቁት ነገር ነው ይሄን ያህል ብዙ አይደለም ግን አገሩን ወዶ ሳክሪፋይስ አድርጎ የሚሰራ ደግሞ ምክንያቱም ያው ኤግዛጀሬት አድርጎ የሚነገረው ነገር ታለንት ችግሩ ምኑ ነገሮች አሉ ግን የዛኑ ያህል ደግሞ ተሸክሙ ሀገርን ደግሞ የሚሰራ ብዙ ሰው እንዳለ ማየት ሃምብል ያደርጋል በጣም you know በ5000 6000 ብር ደሞዝ ትልቅ ኃላፊነት ወስዶ ከማንም የማይተናነስ ነገ ወጥቶ ከማንም የማይተናነስ ስራ መስራት የሚችል ሰው እዛ ውስጥ ቁጭ ብሎ ይሄን ያወቀ አንገቱን ደፍቶ ሀገሩን ሲያገለግል ስታይ ሃምብል ያደርጋል So you say okay, ትንሽ አንገትን ደፋርጌ ደግሞ መስራት አለብኝ እንድትል ያረጋል. So ይሄንን opportunity ማየት I think ለኔ ትልቅ የሚያስደስት ነገር ነው. Because ዝም ብለህ ልታገኘው አትችልም ከውጭ ሆነ አይመስልም እንደዛ. So ግን ውስጥ ሆነ ስታየው ያለው opportunity challenge ምናምን I think ብዙ ስለምን ነገር ሱህም ችግር የለው ግን at least ያንን ማየቱ ትልቅ ነገር ነው በደም ማፕሪት መደረግ አለበት ቢያስባሉ I think አንድ 6 አመት በፊት ከመንግስት ጋር ኮላቦሬት የሚያደርግበት ሪጂሱ ሰራ ነበርና የዛኔ ትልቅ ፖዚሽን ላይ የነበረ ሰው I think ሁለት ነበሩ በጣም ጎበዞች ናቸው በተለይ ኢኮኖሚ ዘርፍ ላይ ወርልድ ባንክ ኦፈር ያረጋቸዋል ሰራ ለሁለቱም እና ከነበራቸው ላይፍ ደሞዝ ምናምን አንፃር በቃ የሚገናኝ አይደለም እና አንዱ ይሄላል አንዱ ግን እና እቺ አገር ማን አላት ምናምን ብሎ ይቀራል ማለት ነውና probably I guess አገር ለመቀየር ብዙ ጊዜ ፓወር ያለው የመንግስት እና ፕራይቬት ሴክተር ላይ ያሉ ሰዎች ናቸው ሌሎቹ supporting role ነው የሚኖራቸው እና I definitely understand ከዛ ጋር ቀደም ግን ምን ብለን ስተህ ነበረ ድህነት አገሪቱ አይደለችም እኛንን ብለን ነበርና እኛ ጋር ያለው ችግር ምንድነው እሱ ብዙ ነገር ነው ሌላ ፖድካስት ያስፈልጋል ግን የውቀት ደረጃም ወይም የትምርትም እንትኔ ወደዛም ይሄን ያህል ፋንዳመንታል ነገር መናገር የሚፈቅድልኝ ስላልሆነ እሱ ላይ ሪዘርቭ ላድርግ ግን የሚታወቁ ነገሮች ስለሆኑ ብዙም ትላልቅ ጀነራሊ ስታየው ነው ሀገሪቷ ደሃ እንዳልሆነች ማወቅ ትችላለህ ምንም ችግር የለም ድህነት በሰው ደረጃ በኔ ደረጃ እኔ ደሃነኝ ግን ኢትዮጵያ ደሃነች በየል ከራከራ አልችልም because ያለውን ነገር ስትመለክ አግሪት ውስጥ ያለውን opportunities ስታይ ከናቹራል ሪሶርስ አኳያ እንኳን ያለንን ነገር ስትመለከት I mean ይሄ በናቹራል ሪሶርስ endowment ደረጃ ካየው ኢትዮጵያ ደሃነች በያላስም የኛ ድክመት ኮኦርዲኔት አድርገን መስራት አቅቶን ነገሮችን ሪዞልቭ ማድረግ አቅቶን በደህነት ደረጃ ካሰየምናት ያው እኛ ጋር ነው ኢሹ ያለው ማለት ነው እንጂ ሀገሪቷ የተሰጠችን አሜን አግሮ ክላይሜቱን ብትመለከተው anything ዘርተ ማጨድ የምትችልበት ሀገር ውሃ ነው አሜን ሰው የሚተራረድበት ችግር ነው እኛ ማይፈስልን ወንዝ የለም የምታቀው ነው ከሰው ደረጃ 70% of our population under the age of 30 demography ራሱ በቃ ለመስራት የተዘጋጀ ማለት ነው ለከኛ አድሜ ምናምን ጋር ሲደርስ እየደከም ከመትሄድበት ነው 30 አመት በታች ያለው ስንት ጀግና ስንት ብርቱ የሆነ ሰው እንዳለ አስቡ ይሄን ሁሉ በተደማምሮ ምኑ ነው ኢትዮጵያ ደሃም ትምትለው ወደሚለው ትሄዳለና ሰው ከዛ አኳያ ነው ሰው ግን ያው እንዴት አርገት ፈቷል እንዴት አርጉ ይስተካከላል የሚለው ይሄ ኃላፊነት ያለባቸው ወይም ደግሞ እዚህ ላይ ወቀት ያላችሁ ሰዎች ቢናገሩ ጥሩ ነው እኔ ስለ ካፒታል ገበያ ነው ለመናገር ነው ሰበሰበው ልጠይቀው ነበር እኔ ፖቴንሻል አለ ግን ስቲል እኔ ደሃገር ነን ብዬ ነው ማስበው ግን የእንትኖቹ አሉን ሁሉም የሚያስፈልጉት ነገሮች አሉን እንደተባለው ሁሉም ነገር የተሟላ ነው ግን ያንን አንድ ላይ አምጥቶ መስራት ትንሽ እሱን ወከባዱ አትልቁም እንትን ያለው እሱ ይመስላል ምንም ያለው ሀገር ደግሞ ሀብታም አንዳንዴ የሚሆንበት አለ ትሩ አሁን ለምሳሌ ሶ የካፒታል ገበያ ሐሳቡን ስታነሳ ምንድነው የሚያመጣው ኢምፓክት ብለስትል የራሱ የሆነ ይሄንን የኮኦርዲኔሽን ችግር የሚፈታበት መንገድ አለ ለምሳሌ አንድ ሰው አዲስ አበባ የሚኖር ሰው በኢኮኖሚ ኢኮኖሚክ ኢንቲግሬሽኑ ጋር አስተመለከት አዲስ አበባ የሚኖር ሰው ብዙ ጊዜ ምንም አይነት ኢንቨስትመንት ወይ ኢኮኖሚክ ኢንቲግሬሽን ከማንም ጋር ያለው ጅጅጋ ኢንቨስትመንት ያለው ጅጅጋ በሰላም አደረ በሰላም ተነሳ ምንም ከኢኮኖሚ ጋር እንደ ሀገሬ ዜጎች በሰላም ተኝቶ በሰላም እንድነሱ መኛለው ደስታለው in terms of ከኢኮኖሚ ግን ከጥቅም አቋያ ከኢኮኖሚክ ኢንቲግሬሽን አቋያ ግን በጣም የተራራቀን ነው ወለጋ ብትል ምንም ኢንቨስትመንት የለኝም ከወለጋ ጋር የሚያገናኝ የሚያስተሳስረኝ ነገር የለም መቀሌ ብትል ምንም የሚያስተሳስረኝ ነገር የለም if you look back የዩሮፒያን ዩኒየን ፎርሜሽን 1957 ያ ሁሉ ራሳቸው በዛ ጦርነት ሲያወድሙ ምን ሲሉ I mean within short amount of time 1914 እንደገና 1939 first world war second world war ራሳቸውን አውድመው እንደገና መልሰው ያቋቋሙት ዩሮፒያን ኢኮኖሚክ ኮኦፕሬሽን ምንድነው ኢኮኖሚክ ኢንቲግሬሽን ነው አይደል የፈጠረው ከ1957 ጀምሮ ሜቢ የኮሶቮ ግዜ የነበረው ጦርነት ያምሱም ኢስት ዩሮፕ ነው አንድ ኮሽ ያለ የለም why what was the reason ኢኮኖሚክ ኢንቲግሬሽን የሚያመጣው ኢምፓክት ቀላል ነገር አይደለም ያንተ መነሳትና መተኛት በሰንስራት የኔ ኢኮኖሚክ ጥቅም ሲሆን እና ምንም ጥቅም ሳይሆን አስተያየቱ ይለያያል So imagine you invest money in a company, Mekale yalle company like, Jijiga yalle company like, Dredo yalle company like, Gojam yalle company like, Azayal Tusavuch Addis Ababa yalle company like. Economic integration nora ማለት ነው. So I want to make sure investment in protect madergo. I want to make sure everyone business rat በሰላም ተኝቶ ተነስቶ የሚውልበትን ነው መመኘው መስራው. ምክንያቱም vested interest አለኛ በገንዘብ የሚለካና የሚተመን So እንደዚህ አይነት ድርጅቶች ከየቦታው ሲፈልቁ እና ሊስት ሲደረጉ ሁላችንም ኢንቨስት ስናደርግ እነሱ ላይ የሚያስተሳስር ነገር ይኖራል ማለት ነው So ይሄንን ነው መተባበር የሚያመጣው ባንኮቹ ላይ ቅድም ያነሳውል 350 ሺህ የማይተዋወቅ ሰው ክሬት ያደረጋቸው የፋይናንሻል ሴክተር ኢንደስትሪ ነው So ሌሎቹ ሀገሮች ላይ የምታዩ ኢኮኖሚክ ኢንቲግሬሽን ነው ብዙ ጊዜ የሚያራምደው የሚያስቀደው ጭቅጭቁንም ንትርኩንም ረገብ ያደርጋል ምክንያቱም ምትተሳሰርበት በጥቅም ላይ ተመሰረተ ኢኩሊ ገንዘብ ውስጥ ካለ ድረስ ኢንቨስት ያደረከው ኦን የምታደርገው ድርጅት ነው ሰክሰስፉል እንዲሆን ትፈልጋለህ አንድም ነገር እንዲሆን አትፈልግም ሶ አሁን ታወር ተሰረቀብን እንደዚህ ተሰረቀብን ይላሉ አይደለም ብዙ የመንግስት ልማት ድርጅቶች ሰማላችሁ ያካባቢው ሰው ዛ ላይ 1% ኢንተረስት ቢኖረው do you think ዝም ብሎ አይኑ ያየብረት ሲንቀሳቀስ የሚነሳ ይመስላል ነው አንገቱን ይዞ ነው የሚያስመልሰው የራሴ ንብረት ነው ብሎ ነው የሚጠብቀው አይደለም ሶ ባለቤትነት ይመጣል ሶ ባለቤትነት ደግሞ አዲስ አበባ ላይ ብቻ የተመሰረተ አይሆንም ወይም ጅጅጋ ወይም ደግሞ ድሬዳዋ ላይ የተመሰረተ ብቻ አይሆንም ኢንቨስት ያደረክበት ቦታ ሁሉ በሰላም ተኝቶ ተነስቶ እንዲያድር ትፈልጋለህ ቅን በሆነ መንገድ ታስበዋለህ የሚያስተሳስር የሱ ሰክሰስ ያንተንም ሰክሰስ እንደሆነ ታይዋለህ ማለት ነው ሶ የአብሮ የመስራት አብሮ የመተባበር አዲስ አይዲያዎች ሲመጡ ቀደም እንዳልኩ በሙሉ ልብ ሆነ ጅጅጋ ወይም ሬዲዋ ሆነ በሙሉ ልብ you know what የኢትዮጵያ ህዝብ ላይ ተማምኜ ትልቅ ፕሮጀክት አለኝ እሱን እጀምራለሁ ብለህ ብትል በዚህ አይነት ማዕቀፍ ላይ ተመስርተ ነው ገንዘብ ሬዝ ማድረግ የምትችለው ያን ጊዜ አንተ ላይ ኢንቨስት ካደረኩኝ I want to make sure ዘካቢ ያለው ጸጥታ ያለው ሰላም ያለው መተባበር የኔ vested interest ነው ገንዘብ ኢንቨስት አድርጌበታል ነው so እንደዚህ ያልክ ኢኮኖሚክ ኢንቲግሬሽኑ ስታዳብር ዩሮፒያን ዩኒየን ላይ ያየው አይነት ኢምፓክት እዚህም ላይ ሪፕሊኬት የማይደረግበት ምክንያት የለም so እንደዚህ አይነት ተስፋዎች አሉ እንደ ሎንግ ተርም ሰክሰስፉል ይሆንስ እንሄድ ተለያዩ ካምፓኒዎች ከየቦታው የሚያድጉ ከየቦታው ያሉ ሰዎች ኢንቨስት ሲያደርጉ እርስ በርስ የመተሳሰር እርስ በርስ really የመደጋገፍ ያንተን ኢንቨስትመንት እኔ መደገፍ የኔ ኢንቨስትመንት አንተ መደገፍ ያ ፒውርሊ ኢኮኖሚክ በሆነ ሴንስ ነው አትራፊስ ከሆነ ድረስ ነው ማሁን ምንሁን የሚመለከተኝ ነገር የለም ባንክ ሄጄ ሼርንስ ገዛ ያተርፈኛል ወይ ያተርፈኝም ይለውን ነው ማለት ሶ አዲስ ኮንሰፕት ይፈጥራል አዲስ አስተሳሰብ ይፈጥራል that's at least that's my view I think tell point ይመስለኛል በተለይ ለሀብት ክፍፍሉ ሰዎችም አንድ ቦታ ከእንትን አንፃር ብቻ ሳይሆን ካላቸው ኢንትረስት ስቴቢሊቲ እንዲመጣ ያረጋል ብዬ አስባለሁ ሌላ ቅድም አንድ ጥያቄ አሁን ወደፊቱ ቪዥዋላይዝ ያረኩትኝ አለና ለዛ ፕሮዳክት ካለ እንደ ሐሳብ ለመጠየቅ ነው ያሁን ለምሳሌ እንደ ኤክስፖርት ካምፓኒ ከብዙ ገበሬዎች ጋር እንሰራለን እና ዳውን ሮድ ማስበው ነገር ለነሱ ምናልባት የካምፓኒ ኢኩዊቲ ለመሸጥ ልፈልግ ለነሱና ለኤምፕሎይዎች ስፔሲፊክ ሙሉ ለሙሉ ለፐብሊኩ ሳይሆን ለነዚህ ሰዎች ብቻ ሮል አውት መሸጥ ልፈልግ ቀደም እንዳልከው 50 ሰው በላይ ይሆናል እሺ ሰዎች በብዙ ሺህ የሚቆጠሩ ሰዎች ስለሚሆኑትና እንደዚህ አይነት ነገር ካምፓኒዎች ማድረግ ከፈለጉ ከዚህ አንፃር ምን አይነት ነገሮች አሉ ሶ ለምሳሌ አሁን እነሱን እንግዲህ ስፔሲፊካሊ ፕሮስፔክተስን አይተን እንደዚህ አይነት መንገድ በታደራጆ ሚሊዮን ያን ጊዜ አድቫይስ እንሰጣለን ግን እንደዚሁ አሁን በጠየቀኝ ደረጃ ለመመለስ ምንድነው የምታደርገው ኦኬ ስንት ገበሬዎች ናቸው ምን ያህል ሼር ነው የምትሸጠው ከዛ ባለፈ ደግሞ ገበሬዎቹ ኢንዲቪጁዋሊ ባይሆኑ ለምሳሌ በዩኒየን ከሆነ then exemption ልታገኝ ትችላለህ ወይ then intention ደግሞ እናያለን intention አንተ ሽያጭ ነው ስጦታ ነው ገብቷል አሁን አንተ የፈለከው ሼሩን በስጦታ መስጠት ነው ለምሳሌ bonus share rights issuance የሚባሉ ክላሲፊኬሽኖች አሉ ሶ በነፃ ለምትሰጠው ነገር እኛ ሰውየው እስካልከፈለበትና there is no consideration in return contractual relationship እስከሌለ ድረስ በነፃ እስከሰጠው ድረስ እዛ ውስጥ ማንገባበት exemption ሊኖር ይችላል ግን this is without seeing your prospectus ምን አይነት prospectus እንደሆነ so እንደዚህ አይነት ነገሮች ሲደራጁ share company ይሆናል share company የተወሰነውን ለሰራተኞች ብሎ designate ያደርጋል የተወሰኑትን ለገበሬዎች ለሌሎች የሥራ አጋሮች ይብለጥላል ስጦታ ከሆነ በሌላ ማዕቀፍ ይታያል ሽያጭ ከሆነ then it has to come under our specific regulation ባስቀመጥ ነው መሰረት ይታያል ማለት ነው ስጦታም ሽያጭ የሚያልሆነ የሚሆንበት አጋጣሚ አይኖርም ለምሳሌ አንድ ኤግዚኪዩቲቭ ሌቨል ላይ ላሉ ሰዎች ደሞ እዚህን ያክል ነው ይሄን ያክል ሌቨል ኦፍ ኢኩዊቲ ደሞ ሰጣሃለው ብሎ አንድ ካምፓኒ ፕሮሚስ ቢያደርግ ሽያጭ አይደለም ስጦታ ማለት ግን የሆነ ሌቨል ኦፍ ቫልዩ አለ ስቶክ ኦፕሽን ነው ያ ስቶክ ኦፕሽን ከሆነ ስጦታ ነው ግን ዲቪደንድ ሼር የሚባል አሉ ማት ክላሲፊኬሽኖች አሉ ዲፍረንት ታይፕስ እነሱን ሁሉ ሶ የኛ ሪኳየርመንት ልንገር ኤኒቲንግ ኤኒ ስም ሊኖር ይችላል ኦኬ ሶ አንድ ለአንድ ሰው አዲስ ሴኩሪቲ ክሬት አድርገህ አዲስ የሼር ክሬት አድርገህ የምትሸጥለት ከሆነ then ያ ሰውዬ ያንን ሲገዛ ማወቅ የሚያስፈልገው ቤዚክ የሆኑ ኢንፎርሜሽን አለ እሱን ማሟላት አለበት እሱ ላይ እንደራደረ ግን አዲስ ካልሆነ ለምሳሌ አንድ አይነት አንድ ካምፓኒ ውስጥ ያሉ ሰዎች ተጨማሪ 100 ሼር ካላቸው 1000 ሼር 100 ሼር ጨመሩና 100 ሼሩን እዛው ስላለ ካምፓኒው ስላለ ሰው ቢሻሻጥ ምንድነው የምናደርገው ስለ ካምፓኒው የሚያውቁ ናቸው ኦሬዲ ሼር ሆልደር ናቸው እሱ ሬጉሌት ማድረግ ያስፈልጋል ኦሬዲ ያውቁታል ኢንፎርሜሽኑን ገብቷል ሶ የትኛው ሼር ዋናው የኛ ፋንዳሜንታሊ ምን አይነት አዳዲስ ሼር ክሬት ከተደረገ ያ ሼር ደግሞ አዲስ የሚገዛው ሰው ካለ ያ ኢንቨስተር I have to make sure that እነሱ ያ ኢንቨስተር full information አለው የሚለው ነገር መጠበቅ ያስገድደናል በዛ ነው የምናየው ኦኬ ሶስት ማስተርስ ላይ አንዳንድ ሰጠናል ያለበረራ እንግዲህ I think given your age እና የትምርት ደረጃ ያያቸው ብዙ ነገሮች ነው አሉ ውጭም እዚህም ኢትዮጵያምና በህይወት የተማርከው አንድ የላይፍ ዊዝደም ቢኖር እና ያንን በመሪ በኩል ፖድካስት አድርግ ብትባል ያው ዊዝደም እንደሆነ I don't know if it's a wisdom ግን እንዲሁ ሼር ለማድረግ ያህል ሁልጊዜ ማስተዋወስ ነገር ምንድነው ቀደም ብለህ መውደቅ ጥሩ ነው በጊዜ ፌል ማድረግ በጊዜ ምንም ነገር ላይ ትምህርት ቤትም ሊሆን ይችላል ስራም ላይ ሊሆን ይችላል ምክንያቱም ቶሎ ህይወት በጥሩ ጥፊ ስትመታ ነገሮችን ኮንቴክስቹአላይዝ አድርገህ እንድታይ ይረዳሃል አሁን ሁሉ ጊዜ ያስቀኛል አሁን 3% ሰው አይደለም አለፈ SLC ማትሪክ ነው የሚባለው የዛሬ 20 ዓመት 22 ዓመት ማትሪክስ እንፈተን ስንት የተተረፈ ሰው ነው ያለው እነዚህ ሰዎች ሁሉ ከንቱ ሆነው ቀሩ ማለት አይደለም ኢንክሉዲንግ ምን ሆነን ያ የዛ ጊዜ ወደክ ትነሳ አንተም ወርቀንም በል ማለት ኦፍ ኮርስ ሊያውም ላንድማርክ ላንድማርክ I had 3 A's a B and I don't know another B አንድ ፈተና ስፈትች ኩልኩል ያለ ነገር ሆነና ኤፍ አመጣው Like, what are you going to do? That's life. No. So you take the exam again. You pursue your life. No. So Modek Malet, Alem and Demiko Malet Alemna, Aun Wadwala when you say this is 1989 Malet no Babisha has a disarmed with it and does it. No. And I yannize film metadergo like Alem and the Kome Pulunagar cut and Dale Arganum Tasuna Aun. Yellow Sile Tamariuch Slamodek 3% Bichan Yalfo and Dezibem like Hewot Come Malet Adelum. Next year Fatenatalfale. Gana life minimal Jimmercom. Na Bazagzi Banaboro experience Rasin define other Gubi Home a PhD way masters to Lilamin Mustamatgavan. Gun Yagatmal Bagzit Denegitale, of course. Gun Rasin Mastakalis. Okay, Yanint Fat. Yan sitati ndetun ndemetaslem maqaw yanan adjust ማድረግ ነበርብኝ ያን አጀስት አረጋለ ከዛ በኋላ I mean scholarshipም ሆነ በመናምን excel አርገ ላይፍ ላይ ስታየው successful ሆነ ስታየው I think በግዜ መደንገጥና ቶሎ humbled መሆን it's very important so I think ለኔ አሁን በተለይ relevantም ስለሆነ እና በጣም ያሳዝነኛል ሳያቸው ቢያቁት ከ10 አመት በኋላ ምን አይነት amazing ሰዎች ሊሆኑ እንደሚችሉ ምን አይነት opportunity ላይፋቸው ላይ ሊገጥማቸው እንደሚችል I mean this is nothing በቃ ወደክ ተነሳለ ማጥናት ነው next year ማለፍ ነው ስለዚህ መጨቃጨቅም ጭንቅላትን ፎግም ማድረግም አያስፈልግም እኛ ስንማር TikTok የለ Twitter የለ Facebook የለ ይሄ ሁሉ distraction ይያለ ትምርት ቤት መሄድ ራሱ ቀላል ነገር አይደለም really it's just too distractive እኮ ብዙ ነገሩ so ያን ሁሉ ቻሌንጅ አድርጎ ትምርት ቤት ሄዶ ተምሮ ቻሌንጅ ኖራል ተወድቃለ ተነሳለ you continue with your life so I don't know if it is a wisdom ግን ከላይፍ ኤክስፒሪየንስ I don't know well okay wisdom 45 ዓመት ነው so አርጅቻለሁ so wisdom ግን don't ይችላል at least half of my life ኖር ያለው so ግን ወደ ኋላ ሆነ ሄደ ስታየው የብዙ ሰው በጊዜ መውደቅ ካለብ በጊዜ ወደቅ ብለስ ተነሳ የሚቀጥሉት ነገሮች ላይ እንድትጠናከር ምን ነገር ያስደነግጥም ከዛ በኋላ ማለት ኤክስፔክት ያደረኩት 7A ነው I'll be very honest with you ያ ሲመጣ I mean ክላውድ ጨለማ ለነገር አልሽልኝ so ከዛ ያንን እንዴት ወጣዋለው የሚለው ነው የምትጠብቀው አይደለም ያንን ልክ ስትወጣው ከዛ በኋላ የሚመጡ ቻሌንጆች already ስላስተማረ በ18 ዓመት ምን አይነት ቻሌንጅ እንዳለ 19 20 ያልክ ስትሄድ እንደዚህ እየተማርክ ትሄዳለ ማለት ነው ሶ በሱልህ የሚቀጥለው ኮሌጅ ስገባ አንድ ቢ አልነበረኝም አንድ ቢ not a single b ተክላላ በa+ ማለት ነው ማትስ ክላሶችን ተክላላ a+ ነበር ከዛ ዩኬጂ ኮሌጅ ስማር የመጀመሪያ ኤሌቭሊን ስማር straight A's ነው ጨረስኩት ዩኒቨርሲቲም ኦነርስ አሁን የመጨረሻ PhD was nominated for በአመት 4% PhD thesis nominated ይደረጋሉ ፈረንሳይ ሀገር ነው የተማርኩትና so when my professor sent me the email nominate ተደርጓል 4% ከበዛ አመት publish ከምደረጉት it was really satisfying 18 አመት ላይ ያ ነገር ሲያጋጥመኝ ግን ይሄን ሁሉ anticipate አታረግም ሁሉ ነገር የተዘጋ ነው ይመስላል so በዚህ እድሜ የሚወድቅ ሰው በጣም ጥሩ opportunity ነው ራስን መልሰ adjust ማድረግ ነው ራስን መልሰ measure ማድረግ ነው then continue that's it ምንም ያለ መጨረሻ አይደለም እና ብዙ ይሄ ጫጫታውን ሰው ወደቀ ምናም discourage የሚያደርገው ነገር ወደ ጥግ አድርጎ መጀመር ካለበት ቦታ መጀመር ነው እድሜ ያለ ብሩህ የሆነ ጭንቅላት አለ because youth ማለት እሱ ነው now just pursue your career you don't know 20 years down the line ምን አይነት amazing life ሊኖራቸው እንደሚችል so I don't know if that's a wisdom but ትልቅ wisdom ነው huge wisdom ነው በጣም okay አይ በተለይ I'm sure አሁን በዚህ ሰዓት ወይ ፈተናውንም ወርቆል ሊሆን ይችላል ከባድ ቢዝነስ ላይም ብዙ ጊዜ የሆነ ነገር ሲገጥም ፊለፊት ሲሆን የዛሬና 10 አመት ማሰብ በጣም ከባድ ነው ጨለማ አለ ብርሃን ይመጣል አይደለም ሶ ልክ እንደዛ ነው ሲጨልም ብርሃን መምጣቱ አይቀርም ብርሃን እንደመጣም ሊጨልም ይችላል ጨለማ መምጣቱ አይቀርም ስለዚህ ራስን አጀስት ማድረግ ነው the ግን ultimately try to find that source of energy cost ዝምብሎ እንደ graduate sarag እንትኔ ሰጠው የሸለሙኝ ዋንጫ የሸለሙኝ ፕሮፌሰር መስፍን ነበርውና ውሃ ላይ እንደወደቀ ቅጠል እንዳትሆን ንፋስ ወደዚህ የሚያደርገው ብሎኛል ነፍሳቸውን ይማረውና እና I'll never forget it so ዝም ብለህ በዚህ በነፈሰ ቁጥር ወደዚህ መሄድ ማለት ነውና ያዝ አድርገው ነው ዋንጫ ሰሰጡኝ ያዝ አደረጉና ውሃ ላይ እንደወደቀ ቅጠል እንዳትሆን ወደዚህ እንዳት so that's a very important I think fundamentally one ነገር ነው ሁሌ ጭንቅላቴ ውስጥ አለ so challenge ሲኖር ያንን challenge face ማድረግ ነው it's not the end of the world በተለይ ደግሞ young ለሆነ ሰው 18 19 ዓመት ለሆነ ሰው አንድ ሶስተኛውን ህይወቱን እንኳን ገና ላልኖረ ሰው ምንም ማለት አይደለም ትነሳለህ መልሰህ of course challenge ነው multiple choice እኮ ነው ultimately ያል ምንም ስናት እንትን ማጥናት ነው በተቻለ መጠን ከላስት ስህተት መማር ነው ወደሚያዋጣ ሴክተር ደግሞ አይ ትምህርት አይሆነኝም ካለ ኦኬ ወደሚያዋጣ ሴክተር መግባት ነው ቴክኒካል ስኪል ማዳበር ነው ሶ መጠንከር ነው ያ ግን earlier in age እንደዛ ለማሰብ I think በጣም yeah so I don't I'm not comfortable really to talk about እንደዚህ አይነት ነገር I'll be very honest with you ግን አንኖይ ስላደረገኝ ነው I just wanted to share an experience share ማድረግ የፈለኩት እንጂ I don't talk about this in this private stuff like I መስልህም አይደለም አንተም ወድቀሃል አልከኝ እኮ immediately አይደለም አይመስልም አሁን ዝም ብለህ አልቀህ ተሰርተህ የመጣ ይመስላል ላይፍ ላይ ስትነ ቻሌንጅ አልፈህ ወድቀህ ተነስተህ ተጋግጠህ ምን ብለህ ነው እዚህ የምትደርሰው ሰው ግን ያለቀና የተሰራ ይመስላል አይደል ዛሬ ሲመጣም ያ ስንት ነገር አድርገህ ነው ትምህርትም ላይ ይሁን ላይፍም ላይ ብዙ ቻሌንጅ አለ ሶ የዛሬ ህይወትህ necessarily የወደፊት ጣም ፋንታን ዲተርሚን ያደርገዋል ማለት አይደለም የራሱ ሮል አለው ግን still opportunity ያለው define ታደርግበት so ያንን የማሰቡና መዘጋጀቱ I think it's hugely important እኔም ወድቅ ያለው ለዛ አንተም እሺ እኔም ባይሎም ተብሎ ነበር ማስተማሪዎች ተስፋ ያለው ተብዬም ነበር earlier ደግሞ ገና I think መጀመሪያ I think ሁለት ይወድቅ ያለው ሶ ሁሌ ክፍል ውስጥ ሆን በተለይ ሃይ ስኩል ምናምን ሶ ሁለት አመት already ክፍል ውስጥ ካሉ ሰዎች ቀድማለሁ ማለት ነው በርሜና ሁሌ የሆነ በተለይ ሃይ ስኩል በነበርኩ ሰዓት በህይወት ቢሃይንድ ሆንኩ ይመስለኛል ያቺ ሁለት አመት ማለት ነው እና አሁን ወተ ስታዩ already እንትዝትል የራስ ሰዓት ነው የራስ exactly እና ሁለት አመትም ቀርመ ግራጁዌት አረክ ከሁለት አመት በኋላ ማረክ ዋናው ነገር በየለቱ መታረጋቸው ነገሮችና አሁን ለራሴ በህይወቴ ሞር አድቫንስ አድርጌያለሁ ብዬ አስባለሁ ግን እዛኔ ነበርኝ ትምህርት ቤት ውስጥ ስለሆነ መሰለኝ ግራጁዌት አድርገህ ስትወጣ መች ነው የተመረከው ሚለኝ ለማውን አንተን it doesn't really matter ግን እዛኔ በጣም ትልቅ ኢንፍሉዌንስ ነበረው ሜንታሊ ለኔ ግን እሱ ነው የቤተሰብ ሮል የሶሳይቲ ሮል እሱ ነው ወድቋል ምናም ብሎ ፖይንት ከማድረገው 3% ነው ያለፈው ብሎ የወደቀው ላይ ዝም ብሎ ከመጠፍጠፍ ኦኬ ቻሌንጅ አለ ያጋጥማል ትወድቃለህ ትነሳለህ የሚለውን ነገር ነው ፎከስ ብታረግ I think የወደቀውም ሰው አሁን ልክ እንዳልከው ለካ ይሄን ነገር አልፈው ሌላ ላይፍ ሊኖርም ይችላል የሚለውን አስቦ ወደ ፈተናው ይሄዳል ሶ የዛሬ ኢንሲደንቱ ዛሬ ሀፕን ያደረገው ላይፉን ሙሉ ዲተርሚን ያደርጋል ግን ማለት አይደለም ስንት ኦፖርቹኒቲ አለ ከማለፍና ከመውደቅ የበለጠ ብዙ ጤነኛ ሁን መስራት ማሰብ ማሰላሰል ቻል ፈተና በዛ አንድ ሰዓት ውስጥ ያስታወስከው ሜሞሪ ቴስት ሆነ ሌላ ነገር አይደለም ሜሞሪ ቴስት አለ በዛ ሜሞሪ ቴስት መሃል ፌል ያደረከው ነው ፌል የምታደርገው ነገር ነው ዲተርሚን የሚያደርገው ግን ቁጭ ብለህ ሸምድደህ በደንብ አድርገህ አጥንተህ ትምህርቱ ከገባህ ነገለ ታልፍበት ይችላል ሶ ሰክሰሱ ፌሊየሩ አንድ ጥሩ የሚሆነው ምንድነው ለአንድ ሰው define your character, challenge min malet indone keza yan challenge demo endet argin metaw milewon dindet zegaaj yargal andandu so demo backhild mihon so alle so ndeza ndaihon no wanna neger minim malet adellem you get up awaran arrakfe tiqatlale mengede life kazi yebelete ብዙ challenge yallo ብዙ miasdest neger allo yante matric utet manun guday miseto so yellem zare hayamet alaf kodek ከዛ በኋላ የሰራው ነገር ነው ማተር የሚያደርገው ሶ ያ በጣም አይ ቲንክ ጊዜው የጠበቀ ስለ ካፒታል ገበያ ምን እንደሚከተል ነው ማውራት ፈልገው የኮንተንቱ ለሁለቱም ነው አክቹሊ ለካፒታል ገበያ መስመጥ ለማትሪኩም ተማሪ ነው ሳማው ሊንክ ማድረግ አለበት እሺ definitely I think ብዙ ሰው ፌል ያደርጋል ቢዝነስ ላይም ሊስት ላይ ያደርገው የሚችሉ ሰዎች ነው አራት አምስት ፌል ያደረጉ ካምፓኒ የከሰሩ ካምፓኒዎች ምናምን ኑሯቸው እነሱን ዘግተው ነው ወይ ነው ሬቱም ሲታይም እንደዛ ነው የውጭም የምንም ሲታይ ቁጥሩ አከራካሪ ሆኖ ብቻ ከ10 አንድ ሊሆን ይችላል ከ110 ሊሆን ይችላል ሶ ያን ሁሉ ፌል ያደረገም ነው multiple successful ካምፓኒዎችም ክሬት የሚያደርገው I think ፌለርን በሆነ ታይም ሆራይዘን ማስቀመጥ የአንድ አመት ስታየው ህይወት ያለቀለት ይመስላል እንዳልከው 10 አመት 20 አመት ሆራይዘን ስታዩ ደግሞ ቶታሊ ሌላ ነገር ነው እኔም growing up አሁን ስታወራ ነው ትዝ ያለኝ ሰፈር ላይ አብረን ያደግን ልጆች በቃ አንዱ ወድቆ 10 የማትሪክስ ያመጣለት ቀርቶ በቃ እንደዚህ ተብሎ ያለፉ ልጆች አሉ ከዛ አሁን ደግሞ ከ10 ምናምን አመት በኋላ እሱ 2 ማስተርስ አለ probably እነሱ 3 4 እጥፍ ደሞዝ ሜክ ያደርጋል እነሱ ያን ዲግሪ ያላቸው እና like ያንን ግን ባታየው አሁን አንተም እንደዚህ ባታወራው I couldn't see ያንን ኢምፓክት no I actually አብሮኝ ደግማም ይልክ ነው ተማርኩት እና አብሮኝ የነበሩ ልጆች ያን ጊዜ expected like 7 ምናምን expected ያደርጋል so I see yet in life action yet end up እንዳደረገ በራሳቸው ላይፋቸው በራሳቸው successful ነው በራሴ ላይፍም successful ነው ግን የሆነ ኢንሲደንት አለ እሱም መሻገር ነው ግን እንዳልከው ነው ቢዝነስም ላይ እንደዛ ነው ቢዝነስም ላይ መክሰር አለ ማትረፍ አለ የከሰርክበትን ጊዜ ሁሉ ያሰብክ ለክሶ ንቀመጥ ምትል ከሆነ የትም አትደርስ ገባ ኦኬ ዛሬ ከስራለሁ ማትረፍ አለ ብለ ደግሞ ወደ ቢዝነሱ ትገባለህ ይሄም እንደዛው ነው ወጣት ለሆነ ሰው ደግሞ እድሜው ገና ለሆነ ሰው 18 19 ማለት ምንም ማለት አይደለም ገና እድሜ ማለት ነው ሶ ላይፍን በቁ ሆኖ ቻሌንጅ ለማድረግ የሚችልበት ብዙ ቱልስ አለ በዛ ጊዜኛ ከነበርንበት በእኛ እድሜ እንደም ቶክን አባውት ኮ 89 ኮ ማለት ገና ምንም ነገር አንድ ካፌ ያለች እሷ ነበር ድርሰን ምን መጣው ላይብረሪ እንዳሁን እንደምትፈልገው የለ ኢንተርኔት የለ በጣም ሎንግ ታይም ago centuries ago you know so አሁን ግን ኦፖርቹኒቲ ብዙ ነው ቢዝነስ ለስራ ብትል ምን ብትል አጋጣሚዎቹ ብዙ ናቸው ድሮ ያለው መንገድ በጣም ትምርት ብቻ ነው ትምርት ወይም በራስ ከዛው ጪ ምንም ነገር የለም ወይ ትምርት ይተማራለህ ወይ ማትሪክ ታልፋለህ ዩኒቨርሲቲ ትገባለህ ከዛ በኋላ ኮመርሻል ባንክ ኦፍ ኢትዮጵያ ወይ ኢትዮጵያን ኤርላይንስ ተወሰኑ የመንግስት ልማት ድርጅቶች የግል ድርጅት እንኳን የሚቀጥር እንኳን ይሄን ያህል እውነቱን ለመናገር እኛ ፕላን የምናደርገው የነበረው እሱ ነው ወይ ኢትዮጵያን ኤርላይንስ ትገባለህ ወይ ኮመርሻል ባንክ ወይ whatever this is the trajectory of life you know so anyways ግን አሁን ያለው ኦፖርቹኒቲ አሁን ላለው ዩት ብዙ ነገር እድል የሚከፍትለት ነውና ስቻለም በጣም የካፒታል ገበያንም ያስፋፋን ስንደርስ ብዙ የሥራ እድል የሚያገኙበትን መንገድ ፈጥራል thank you በጣም ብሩክ ብዙ ነገር ስለ ካፒታል ማርኬት ተመረናል ደግሞ መልካም እድልም እንመኛለን ለሁሉም ላንተም ለቲምህም ከጥቂት አመት በኋላ ልክ እንደ ባንኩ ሴክተር ትላልቅ ካምፓኒዎች በአግሪካልቸር በቴክኖሎጂ ፈጠራሉ ብለን እናምናለን እኛም መልካም እድል እንመኛለን በዚህ አመት መጨረሻ ሜቢ ከተጀመረ በኋላ እንደገና እንገናኛለን ብዬ አስባለሁ ቴንክ ዩ በጣም ለጊዜ እኔም በጣም ነው ማመሰግነው አንድ ሁለት ጊዜ ሰምቻለሁ ፕሮግራማችሁን በርቱ I think እንደዚህ አይነት ዳያሎግ is very important ረዘም ያለ ጊዜ ወስደ አይዲያዎችን በደንብ አድርጎ ዲስቲል አድርጎ ለመነጋገር ብዙ ፖድካስት የለም አይደለም የውጭው ምናምን ካልሆነ የምትሰማው የሀገር ውስጥ ኮንቴንት ብዙ ጊዜ የለም። ለዛ ነው ዘለህ ሌላ ፖድካስት ላይ ገብተህ የማይመለከትን ጉዳይ ስትሰማ መታመሽውና ሶ እንደዚህ አይነት ነገር መኖሩስ ኢስ ወንደርፉል። ሶ ሰፖርት ማድረግ ሁላችን ማለት ነው። ሶ ደግሞ በራሳችሁ ኢኒሺዬቲቭ እንደዚህ ማድረጋችሁ በጣም really commendable. ሶ kudos to you Bertu. Thank you so much. Yes የመሪ ሾው የዛሬ ይሄንን ይመስላል። በጣም እናመሰግናለን። መልካም ሳምንት መሪዎች።